አሪፍ ጥያቄ ነው። የመጀመሪያው ጥያቄ በጣም ቤዚክ ጥያቄ ነው። ገብቷቸዋል። ምን አይነት መስፈርት መጠቀም አለብኝ ጓደኛዬን በምመርጥ ሰዓት የሚለው ጥያቄ በጣም አሪፍ ጥያቄ ነው። እዛ ጋር ነው የሚጀምረው። መሰረታዊ የትዳር ህይወት ዲስከሽን፣ የፍቅር ህይወት እንትን፣ ምን አይነት ሰው ነው ማግባት ያለብኝ የሚለው ነው። ምን ብያቸዋለሁ ቅድም? አሳሳች የሆኑት ነጥቦች ምንድን ናቸው? አንደኛ ውበት ነው። እመኑኝ፣ በብዛት እንትን የሚላችሁ የሚያሳስታችሁ አጀንዳ ቢሆን የውበት ጉዳይ ነው። አሁን አይ ውበት አያስፈልግም ምናምናም ብለናል። እዚህ ግን ሁላችሁንም ያላገባችሁትን ወንዶችና ሴቶች አእምሯችሁን ውስጥ ባይ ዲፎልት የገባ የባልና የሚስት ፒክቸር አለ። አንዱ የዛሬ የቤት ስራችሁ የሚሆነው እዚህ ስልጠና ላይ ጆይን ያደረጋችሁት ፕሊስ ድሮው ሳል ውስቲ ምን አይነት ባል ወይም ምን አይነት ሚስት ማግባት እንዳለባችሁ ማስታወሻ ደብተራችሁ ላይ ጻፉ። ኢቨን ድሮ ፒክቸር የምትችሉትን ያህል የተሳለላችሁን ያህል አሳምራችሁ ወይም ሳታሳምሩ ሳሉ ዘን የሆነ ዲስክሪፕሽን ጻፉ። ጎንድ ላይ ዲስክሪፕሽን ጻፉና ዩ ዶንት ሃቭ ቱ ሼር ሂር። እዚህ ጋር ሼር ማድረግ አይጠበቅባችሁም። ቀልድ አድርገን ብንጀምረውም ይሄ ቀልድ አይደለም። ዚስ ኢዝ ሲሪየስ ቢዝነስ። አይ ኖ ብዙዎቻችን እናላግጣለን፣ ወር ምን እንላለን። ምክንያቱም ይሄ ትዳር ጉዳይ ሲነሳ ማንም ሲሪየስ አድርጎ አስተምሮን ስለማያውቅ፣ እዚህ ጋር የምናወራው ስለ ስኮላርሽፕ ቢሆን፣ እዚህ ጋር የምናወራው ስለ ፒኤችዲ ትምህርት ቢሆን እርግጠኛ ነኝ ተመሳሳይ ፈገግታ ፊታችሁ ላይ አይኖርም። እሺ ወይን ኢትስ ሪሌሽንሽፕ ሰብኮንሽስ ማይንዳችን ውስጥ በብዙ ጊዜ የገባ ቢውልድ ያደረግ ነው። እያንዳንዳችሁ ጋር ያስቀመጣችሁት መስፈርት አለ። ለምሳሌ ክብረ ንጽህና፣ ከበድ ያለውን አጀንዳ ላንሳላችሁ። ምን አይነት መስፈርት እንጠቀም ለምትሉት አንዳንዴ አጀንዳ ሆኖ ማየው ምንድን ነው፣ ልጁ ወይም ልጅቷ ወደ ትዳር ከመሄዳቸው በፊት ከማንም ጋር ህይወት ያልነበራቸው ክብረ ንጽህናቸውን የጠበቁ እንዲሆኑ ይፈለጋል። እውነት ወይም ውሸት ጻፉልኝ እስቲ ቻት ቦክስ ላይ። አሁን አይ ችግር የለውም ኧረ ኖ ኖ ይሄ ግድ አይደለም ልትል ይችላል። ሌላው ደግሞ እንዴት ልሎ የሚል ሰው ይኖራል። ይህንንም እንድታስተውሉ ፈልጌ ነው። በደንብ ማንም ስለማይነግራችሁ ከማንም ጋር ይህን ስለማታወሩ ነው ወዳጆች። በጣም ትልቅ ነገር አለ እዚህ ጋር። እሱ ቀላል አይደለም። ይሄ የክብረ ንጽህና ጉዳይ ኢትስ አ ቬሪ ሲሪየስ ቢዝነስ፣ ኢትስ አ ቬሪ ዴሊኬት ቶፒክ፣ ኢትስ አ ቬሪ ዲፊካልት ቱ ሲ ለመለካት፣ ለማየት፣ ለመገምገም በጣም ከባድ የሆነ በጣም በተለያየ እይታ በተለያየ ለምሳሌ በመንፈሳዊ አይን ስታዩት እና በዓለማዊ አይን ስታዩት ይለያያል። ምንድን ነው ክብረ ንጽህና የሚለው ዜ አይኖ አልጻ ሌሎቻችሁ አፍራችኋል። አይ ነው የሶር ነው ማለት አልፈልጋችሁ፣ ግን አንደኛ እሱን ያዙልኝ። እንደዚህ አይነት በጣም ግልጽ ያልሆኑ ብቷቸዋል፣ ነገር ግን ሰብኮንሽስ ማይንዳችን ውስጥ ያሉ ማህበረሰቡ እሴቶች ውስጥ ያሉ በሃይማኖታዊ እሴቶቻችን ውስጥ ያሉ እንደ ማንነታችን እንዳደግንበት ቤት እንደምንከተለው እምነት ለዚህ ጉዳይ ያለን አመለካከት ይለያያል። አንደኛው እሱ ነው። ምን አይነት መስፈርት እንጠቀም ላላችሁት ነው። ለምሳሌ ከማንም ጋር ህይወት ያልነበረው እና ክብረ ንጽህናውን የጠበቀ መሆን አለበት ወይስ ከአንቺ በፊት ከሁለት ወይም ከሶስት ጓደኞች ጋር የነበረ ሰው ነው የሚሆነው? የሶር ነው ጻፉልኝ። ባትጽፉም ማስታወሻ ደብተራችሁ ላይ አስቀምጡ ማለት ነው። አይ ነው ይሄ ቶፒክ በጣም ከባድ ቶፒክ ነው እያወራን ያለ ነው። ለዚህ ነው መተፋፈር ይኖራል እናውቃለን። ገና ከቤት ሳትወጡ ራሱ እያፈራችሁ እንደመጣችሁ አውቃለሁ። ሳይኒን ስታደረጉ ራሱ ላድርግ አላድርግ፣ ሶስት ደቂቃ ልጠብቅ፣ አርፍቼ ልግባ ወይስ ቀድሜ ልግባ እያላችሁ እንደመጣችሁ አውቃለሁ። ያ ትዳር ነዋ። እና ምን ብያለሁ? አንደኛው ጓደኝነታችን እንትኑ ስትገቡ አንደኛ ውበትና በተለይ ለእኔ ለምፈልገው መስፈርት ይሆናል አይሆንም የሚለውን ለመወሰን
እናንተ ካልምናችሁ ወይ በዛ ሰው እንትን ውጫዊና ውስጣዊ እይታ በምታዩት ሁኔታ ውሳኔያቸው አልተቀየረም ወይ? ከፍቅር አባዜ ነፃ ናቸው ወይ እያልኩ ነው የመጀመሪያ። ሁለተኛ ሶስተኛ ሶሪ ሁለተኛው የክብረ ንጽህና ጉዳይ ነው። የክብረ ንጽህና ጉዳይ ነው። ሶስተኛው ለምሳሌ ሃይማኖት ነው። እሺ፣ የምታገባት ልጅ ወይም የምታገቢው ወንድ ከአንቺ ሃይማኖት ወይም ከአንተ ሃይማኖት መምጣት አለበት ወይስ የለበትም? አስቡበት። ዝም ብላችሁ የሶር ነው ብላችሁ ጻፉልኝ፣ ኮንፈርተብል የሆናችሁለት ላይ። ለምሳሌ ተመሳሳይ እምነት መኖር አለበት ወይስ የለበትም? አይ የለበትም። ጻፉ፣ እዚህ ጋር ጻፉልኝ። አሳታፊ እንዲሆን ብቻ ነው የማደርገው። የሃይማኖት ልዩነት ይኑር አይኑር ማለት ከምን አንጻር ነው? ለምሳሌ ኦርቶዶክስ ከሆንክ ኦርቶዶክስ ብቻ ነው ማግባት ያለብህ ወይስ ኦርቶዶክስ ሆነ ሙስሊም ለማግባት ዝግጁ ነህ ነው ጥያቄው። ለአንተ የሃይማኖት ልዩነት ለግል ነው። ይሄ ለአንተ ብቻ ነው። ይሄ የሌላ ሰው አይደለም። በተአምር የምንወያየው ስለ ሌላ ሰው አይደለም። አንተ ለራስህ ያስቀመጥከው መስፈርት፣ ለምሳሌ ሃይማኖት አንድ መስፈርት ነው። እንደ ግለሰብ እንደ ራሴ ከሆነ እኔ አሁን ለምሳሌ እኔን የምትመስለው ነው የምፈልገው። ለምሳሌ በጣም አሪፍ ያዝልኝ እዛ ጋር። እሺ፣ ክብረ ንጽህናስ? እሱም በቃ እኔ እሱም እኔ የምትመስል ቢሆን ነው የምፈልገው። እኔን የምትመስል ማለት እንዴት ነው? ክብረ ንጽህና ላይ ማለት እንጃ፣ ብቻ ጠይቄ ነው። አንተ ምንድን ነው አሁን ለምሳሌ አንተ ክብረ ንጽህናህን ጠብቀ ነው እየጠበቅ ያው ጥያቄውን ስለጀመርክ ልቀጥልልህ ብዬ ነው። ስለዚህ ክብረ ንጽህናዋን የጠበቀች እሺ፣ በጣም አሪፍ። ከዛ የሃይማኖት የኔም መምሰል አለባት ነው የለባትም ነው ያልከኝ? መምሰል አለባት። እሺ፣ አመሰግናለሁ። ይህንን ለመሰላችሁ ብዙ ሰዎች ለምሳሌ አባዜ ላይ ስትሆን፣ ወዳጄ ማን ነበረ ያንተ ስም? አባዜ ላይ በምትሆን ሰዓት አሁን እዚህ የነገርከኝን ልታፈርሰው ትችላለህ። ገባ? እሱ እንደየሰው ይለያያል። እንትኑ ነው አሁን ከሰው ሰውማ እኮ ይለያያል። ከሰው ሰው እኮ ይለያያል። አሁን ጀነራል የሆኑትን ነው የምናወራው። ጀነራል ሁሉንም እኩል የሚያደርጉትን አንድ ሰው በጣም የመጀመሪያ የስሜት ጡዘት ውስጥ በሚገባ ሰዓት አሁን ያስቀመጣቸው ቤተሰቡ የነገሩት አስተውሎ የሚያደርጋቸውን ነገሮች የመርሳት እድሉ ሰፋ ያለ ነው ልለ ፈልጌ ነው እንጂ በእርግጠኝነት ታደርገዋለህ እያልኩ አይደለም። እሺ፣ እንድትረዱ የሚያስፈልገው ለምሳሌ እኔ ማገባው ክብረ ንጽህናዋን የጠበቀች ብቻ ነው ብለኸኛል ዛሬ። ምናልባት አባዜ ውስጥ በገባ ሰዓት ግን ችግር የለውም ልትል ትችላለህ ነው እንድታስተውል የፈለግኩት፣ እንድትረዱ የፈለግኩት። ያስቀመጣችሁት አባዜ ምን ያደርጋችኋል? ከማስተዋልና ካስቀመጣችሁት እንትን ውጭ ያወጣችኋል። ታችኋል ዩ ዶን ፎሎው በብዛት ያስቀመጣችሁትን ኢንስቲንክት አትከተሉም። በአባዜ ውስጥ ስትሆኑ የፍቅር አባዜ የምንለው የመጨረሻ በስሜት ውጥረት ውስጥ ያስገባችሁና ለምሳሌ ምግብ እንኳን ምሳ ላትበላ ትችላለህ ማይ ፍሬንድ። ይሄ ብቻ አይደለም፣ እምቢ በሚሉ ጊዜ አደጋ ሰው ላይ የሚያደርሱት እነዚህ አይነት አፍቃሪዎች ናቸው። ይህንን በደንብ እንድትረዱ ስለፈለግኩ ነው ወደ ሌላ አጀንዳ መሄድ ያልፈለግኩት። መጀመሪያ የኔ ብለን እንትን የምናደርገው ሰዎች የኔ ጓደኛ፣ የኔ የፍቅር ህይወት፣ የኔ እጮኛ ብለን ስንል የምንጠቀማቸው መስፈርቶቻችንን ልጅቷ ሳትኖር ያስቀመጥነውን መስፈርት በትክክል አፕላይ እንዳናደርግ ምን መሀል ላይ ይመጣል ብያቸዋለሁ። የስሜት ጡዘት ይመጣል። ለምን? ያ ልጅ ወይም ያቺ ልጅ የሆነ እኛን የሚያስደነግጥ ነገር አላት ማለት ነው። የሚያስደነግጥ ነገር ይኖራታል። ዋው አይኗ ምን ይመስላል ብለህ ብቻ ኦል ኦፍ ሰደን ልክ ስታይ መደንገጥ ትጀምራለህ። እዛ ጋር ነው የሚጀምረው ነገሩ። ከዛ እቺ ልጅ መታ በምታናግርህ ሰዓት እምቢ ማለት ያቅታል። እሷ ያለችውን ሁሉ እሺ ማለት ይመጣል። ሴት ያለ የላከችው ሞት አይፈራም እንደሚባለው ማለት ነው። ዝም ብሎ አይደለም እንደዛ ያሉት፣ ምክንያት አላቸው። ግን ይህን በምን ልነግራቸው እችላለሁ? አንደኛ የዚህ አይነት ውይይት ዋና ዓላማ ምንድን ነው? ከባድ ጉዛቶችን ለመቀነስ ስለምንፈልግ ነው። አሁን አቨሬጅ አካባቢ ላይ እንቸገራለን እንደ አይነት ውይይት ላይ ለማስተካከል። ግን በጣም ወጣ ያሉ ነገሮች አሉ። ለምሳሌ የሆነችን ልጅ ወድጅ ያለው በሚል ጉዳት የሚያደርሱ ሰዎች ማለት ነው። ገጥሟችሁ የሚሆን ከሆነ አሲድ ሰው ላይ የሚደፉ አሉ፣
ከባድ ነገሮች ላይ የሚያደርጉ አሉ። መርዝ ወደ መጠጣት የሚሄዱ አሉ። ቤት ውስጥ እስከ ሰው ጋር ለሳምንት ለ15 ቀን የሚጣሉ አሉ። ጀስት አንድ ሰው ስለተዋወቁና ያ ያገኙት ሰው ለምሳሌ ሰላም አልላቸው ካለ የሚናደዱ ሴቶች አሉ ወይ ወንዶች አሉ። ወይም እሷ ጋር የሚቀመጠውን ወንድም ይሁን ሴት ጥላቻ ውስጥ የሚገቡ አሉ። ሰውየውን ከመውደድ የተነሳ ወይም ልጅቷን ከመውደድ የተነሳ ብዙ ማውቀው ነገር አለ። አንዲት ልጅ በፍቅር ህይወት በአይን ካዩ በኋላ ኢሚዲየትሊ ባይ ዲፎልት ቅናት አብረው ይመጣል። ለምሳሌ ምን ከመሆን ጋር እያያዛል? አባዜ ከምላችሁ ጋር እያያዛል። መጀመሪያ ደረጃ እንድታስተውሉ የምፈልገው ነገር ምንድን ነው? ወደ ጓደኝነት፣ ወደ ፍቅር ህይወት መሄድ ስትፈልግ በስነ ስርዓት ተረጋግተህ ውሳኔዎችን መወሰን እንድትችል የምትገጥምህ የሚገጥመሽ ሰው ምን አይነት እንደሆነ አሁን ስለማናውቅ የራሱ የሆነ ጥንካሬ፣ የራሱ የሆነ ድክመት ይኖረዋል። ነገር ግን ያስቀመጥሻቸውን መስፈርቶች ስለመከተልሽ ስለመከተልህ እርግጠኛ መሆን አሁን የሰለጠንካቸው ስልጠናዎች አሉ። ከትምህርት ቤት ከቤተ እምነት የወሰድካቸው እምነቶች አለ፣ እውቀቶች አሉ። እነሱን በትክክል ለመተግበርና ላለመተግበር ምን ኮንትሪቢዩት ያደርጋል? አባዜ ኮንትሪቢዩት ያደርጋል ነው እያልኳቸው ያሉት። ኢትስ ቨሪ ቨሪ ኢምፖርታንት ፖይንት። እዚህ ጋር ከተረጋጋችሁና ካልም ከሆናችሁ ውይይት ማድረግ እስከተረጋጋችሁ ድረስ ስለ ሃይማኖት፣ ስለ ትምህርት፣ ስለ ግጭት አፈታት፣ ስለ ጋራ ህይወት፣ ስለ ሰርጋችሁ፣ ስለምትኖሩበት ቦታ ብዙ አይነት ነገሮችን ካልም ሆኖ መነጋገር ይቻላል። መጥፎ የሚሆነው መች ነው? መጥፎ የሚሆንበት ጊዜ ከማስተዋል አቅማችን ወጣ ብለን ነገሮችን በእንትን በምንል ጊዜ በምንወስን ጊዜ ነው ችግር የሚፈጠረው። እውነት ትክክለኛ የሆነ ማንነትን ስለማይኖርህ ማለት ነው። ትንሽ ጊዜ በኋላ ይጸጽታል። ምን እንዳረገችኝ አላውቅም፣ ምን እንዳረገኝ አላውቅም። የሆነ ነገር አስነክቶኝ ነበረ። እኔ እንደዚህ ነበር አላሰብ ያሰብኩት። እንዴት እንደወደድኩት አላውቅም፣ እንዴት እንደወደድኳት አላውቅም ማለት እንጀምራለን ማለት ነው። ቶቿል አደራ አደራ። ውስጣዊ ውበት ለምሳሌ የምንለው ኤቭሪቲንግ ጊዜ ይፈልጋል ለማግኘት። ለምሳሌ ዛሬ ከኔ ጋር እኔ አላገባውም አሉ እሺ፣ አንድ ምናምን ዓመቶች ወደኋላ ተመልሼ ነው አሉ። በዛ ሰዓት ስንገናኝ አንደኛ የሰው ልጅ በጣም ታክቲካል ነው፣ አነጋገሩን አቀራረቡን አጀስት ያደርጋል ጊዜ እና ልክ ስታገኘው በጣም አሪፍ። አሁን ብዙ ጊዜ የሚታለሉ ሰዎች በዚህ ነው። በቃ ምንድን ነው የሚያታልሉን ሰዎች አሉ። መጀመሪያ ስታገኟቸው ብዙ ጥሩ ጥሩ ነገር አላቸው። ዋው እሷንማ አገባለሁ፣ ቺ ማግባት አለብኝ፣ ይሄን ማግባት አለብኝ ብለሽ ከወሰንሽ በኋላ ከሳምንት ከ15 ቀን በኋላ ግን ያ ሰውዬ ሌላ ሰውዬ የሆነብሽ ይመጣል። ወይ እሱ ባህሪውን ቀይረዋል፣ ወይ አንቺ አይንሽ በተለየ አይን እያየሽ ነው ማለት ነው። ለዚህ ነው ምን ማድረግ አለብን? መጀመሪያ ካልም ማድረግ አንድ፣ ሁለተኛ ትንሽ ጊዜ መውሰድ ከመወሰናችን በፊት እመኑኝ፣ በትምህርት እንኳን ብትሉ የመጀመሪያ ዲግሪ ያላት ልትለኝ ትችላለን። ለምሳሌ እስካሁን አልጠየኳችሁም፣ የትምህርት ደረጃዋስ ብዬ ብላችሁ ቢያንስ የመጀመሪያ ዲግሪ ያለው ልትሉኝ ትችላላችሁ። ግን የመጀመሪያ ዲግሪ የሌለው 12ኛ ክፍል ብቻ የተማረ በጣም ጎበዝ ወንድ አለ። ዲግሪ የሌላት ላይ 12ኛ የጨረሰች ግን ጎበዝ ትዳር መመስረት የምትችል ልጅ አለች። ለዚህ ነው እናሳስታችኋለን። በትምህርት እንኳን እዚህ የደረሰች ቢባል ስቲል አሳሳች ነው። የሚያምር የማያምር የሚለው ጉዳይ ውበት የምንለው ቃል በጣም አስቸጋሪ፣ ዲፋይን ለማድረግ ከባድ ነው። እንዳትታለሉ ነው በእነኚህ ነገሮች። ጀስት ቴክ ዩር ታይም ቴክ ዩር ታይም። ራሳችሁን በደንብ ጊዜ ወስዳችሁ ባህሪያችሁን እዩት። የምታገቡትን ጓደኛ፣ አብራችሁ የምትሆኑትን የምትዋደዱትን ሰው ባህሪ ማየት ያስፈልጋል እና ዩ ሹድ ቢ ቦልድ ኢነፍ። ለምሳሌ እንዲህ አይነት ጥያቄ በደንብ እየሰለጠናችሁ እያሰባችሁበት በመጣችሁ ቁጥር ማንም ቢጠይቃችሁ ይህን ጥያቄ ከመመለስ ወደኋላ አትሉም። እኔ ማገባው ወንድ ይህ እንዲህ አይነት ነገር ያለው ነው ብለሽ ደፍረሽ መናገር መቻል አለብሽ ማለት ነው። ለእሱም ሆነ በሌላም ቦታ ማንም ይህን ጥያቄ በሚጠይቅሽ ሰዓት ምንድን ነው የምትማሪው ከማለት ያን ያህል የተለየ ነገር አይደለም ነው። ኢትስ ዩር ላይፍ፣ በዋናነት የአንቺ ህይወት ነው። ምንም የሚያሳፍር ነገር የለውም። እኔም ሁላችንም የመጣነው ሁላችንም እኔም አንቺም አንተም የመጣነው ከትዳር ህይወት ውስጥ ነው የተገኘ ነው እኛ ማለት ነው። በጣም በረከት ነው፣ ትልቅ ነገር ነው። አንደኛ አያሳፍርም፣ ሁለተኛ ቸኩለን የምንወስነው ነገር አይደለም፣ ሶስተኛ ነገር ኢትስ ኖት ቻሪቲ ሰርቪስ። አንተ የሆነችን ልጅ ማግባትህ
እሷን ለማገዝ አይደለም። አንቺም ከሆነ ልጅ ጋር መጋባትሽ በተአምር ልጁን ለማገዝ አይደለም፣ እኩል እኩል ነው የሚለውን ማይንድ ሴት ይዛችሁ እንድትገቡ እንፈልጋለን። እሱ ስለጠየቀኝ ነው እንጂ እኔ አልፈለግኩም ነበረ። እሷ ጠይቃኝ ነው እንጂ እኮ እኔ ገና ላገባ አልፈለግኩም ነበር አይነት ቢዝነስ እንዳትገቡ ማለት ነው። ሜክ ሹር ዋት ዩር ዱይንግ ኢስ ኮሬክት አንድ ኢንፎርምድ። ይሄ ነው ዋናው ነገር። የተቻለ መጠን በቂ መረጃ መውሰዳችሁን። ብዙ ማውቆ ነገር አለ እዚች ጋ ብቻ ይዤ ብነግራችሁ። ለምሳሌ አንድ ጓደኛዬን ታሪክ ልንገራችሁ። ምን አለኝ? ልጅቷ በጣም አሪፍ ከመሆኗ የተነሳ እሷ ከእናቴ ትሻላለች አለ። ከእናቴ በላይ ቆንጆ ናት አለኝ። ጥሩ ናት፣ ውበቷ ብቻ ሳይሆን ባህሪዋ፣ እንክብካቤዋ። አቤት ስታስብልኝ፣ እየደወለች ትጠይቀኛለች፣ እቤት ስሄድ ልብሴ ታጥቧል፣ ምግብ ሰርታ ትጠብቀኛለች። እኔ እንዴት ብዬ ልንገረ፣ በቃ እንዴት ብሎ አምላኩን እንዳመሰገደ ልነግራችሁ አልችልም። አብሮ በፍቅር ህይወት መኖር ጀምረዋል። ልጁ የመጨረሻ እያየ ነው። በቃ ስሜቱ ሲቀየር ይህ ስለ እሷ መናገር ሲጀምር አይኑ ራሱ እየሰፋ ይሄዳል። በቃ ኢቭን ኢሞሽናል ይሆናል፣ ላይክ ስለ እሷ ሲነግረን ማለት ነው። እሷ ደግሞ ስናይ ነገሩ በጣም ጠበቅ እንዳለባት አይተናል። ሁሌ ይደውላል፣ ያለችበትን ይከታተላል። ትንሽ ከቆየች ይናደዳል እና ቁጭ ብሎ አይን አይኗን ሳያት አይቀርም። ወደ ሌላ ቦታ እንዳታይ ሳይላት አይቀርም። እንግዲህ እየሳጋን ነው ማለት ነው። ምን ሆኗል? እሱ ይሄ ልጅ ጦዟል። ስሜት እንትን ውስጥ ነው ያለው። የማስተዋል አቅሙ እየሰራለት አይደለም። ከዛ ምን ሆነ? ልጅቷን አሰለቻት ማለት ነው። ልጅቷ ትምህርቷን ትታ ሄደች ሌላ ሀገር። ትምህርቷን አቋርጣ ሌላ ጋር ሄዳ ከሌላ ሰው ጋር ተጋባች ማለት ነው። እስቲ አስቡት። 15 ቀን አልቆየችም እሷም ሌላ ሰው ለማግባት። እሷም መጥፎ ውሳኔ ወስናለች። እዚህ ጋር መጥፎ የሆነ ነገር ሆኗል። ምንድን ነው እዚህ ጋር ቫሪያብል ብትሉኝ፣ ለሶኮልድ አባዜ አዜ የስሜት ውጥረት ምንለው ነው። አግኝቷታል እኮ አብራው እኮ ነው ያለችው። ስቲል አልተረጋጋም። ከእናቱ አስበልጧታል። ኦሮፍ የሰደብ አር ዩ ሹር እንዲህ አይነት ነገሮችን ላለማድረጋችሁ ዝግጁ ናችሁ ወይ ነው መጀመሪያ አሁን ልጠይቃችሁ ፈልገው። አሪ ኮንፊደንት አባዜ ምን እንደሆነ ገብቷቸዋል? እስቲ አዎ አይደለም በሉኝ። አንደኛው አጀንዳ እሱን ግልጽ ማድረግ ነው። እኔ ዛሬ በጣም ትልቅ ቫሪያብል ስለሆነ ወይን አይ ሉክ ባክ የብዙ ሰዎችን ህይወት ወደኋላ ስለ አባዜ ካወቅኩ በኋላ ወደኋላ ሳይ የተረዳሁት ምንድን ነው ሶኮልድ አባዜ በጣም አሳሳሽ ስለሆነ። ገብቷቸዋል? ግልጽ ነን፣ ተግባብተናል፣ ተመሳሳይ ገጽ መተናል። የፍቅር አባዜ ምን እንደሆነ ገብቷቸዋል ወይ ነው? እሱን ነው ማወቅ የፈለግኩት። ኢትስ ጀስት ቴምፖራሪ ሰማያት፣ ኢትስ ቴምፖራሪ ፊሊንግ በት ኢትስ ላይክ ታይም ኦፍ ቬሪ ቢግ ኢሞሽናል ቴንሽን፣ የስሜት ውጥረት ያለበት ምክንያታዊ ያልሆንበት። ገብቷቸዋል? ላይክ ሰዎች ላይ አደጋ ልናደርስ እንችላለን። በዚህ ጊዜ ራሳችን ልንጎዳ እንችላለን፣ ሌላ ሰው ልንጎዳ እንችላለን። አዘር ሳይድ ኦፍ ዘ ኮይን ማለት ነው። በጣም እንንከባከባለን። እሺ እሺ የምንልበት ጊዜ ነው። አድርግ የተባልከውን ሁሉ ታደርጋለህ። እንደገና ኢንፎርምድ ባልሆነ ውሳኔ ነው። ስለዛ ሰው ራሱ ያለ ግንዛቤ ልክ አይደለም። ምናልባት በቃ ሴት ከሆነች የልጁ አይን ሊሆን ይችላል። ለእሷ ትልቅ አጀንዳ አይኑን ማየት። እዚህ አይን ለማየት አይደለም። አይኑ ጥሩ ነው። ቆንጆ አይን ቢኖረው አሪፍ እኮ ነው። ነገር ግን በቃ ሲያያት ያማታል። ዚስ ካይንድ ኦፍ ቲንግስ በደንብ እንድታስተውል ያስፈልጋል። በዚህ ሰዓት የምትወስነው ውሳኔ ነው ብዙ ነገሮች የሚያበላሽባት። ምክንያቱም በጣም በስሜት ነው እዛ ሰው ጋር ኢንጌጅ የምታደርገው። ከዛ ለምሳሌ በዛ ሰዓት ማንም ሰው ከማንም ሴት ጋር እንዳይታይ ልትፈልግ ትችላለች ማለት ነው። መርዝ የሚጠጡ ሰዎች ገጥሟቸው ያውቃሉ? በፍቅር ምክንያት ሲባል ሰምታችኋል? አሲድ ሰው ላይ ደፉ ሰዎች ሰምታችኋል? በጣም ብዙ ብዙ መጥፎ ነገር የሚያደርጉ ሰዎች በስሜት ጡዘት ውስጥ የገቡ ሰዎች ናቸው። እመኑኝ።
in one way or another መውደዳቸውን ያልተረዳንላቸው መውደዱ በስቶ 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 በሆነ ኔጌቲቭ አቅጣጫ የተንጋደደ መውደድ ማለት ነው። ከዛ እንድትተነቀቁ ፈልጋለሁ። It's not lust. አባዜ is not lust, my friend. እንደዛ እንትን አታርጉት። lust ማለት ምንድን ነው የሚባለው? I think በአማርኛ በጣም ደስ የሚል ማይል ስም ነው ያለው lust በአማርኛ። ቆንጆ ስም የለውም። It's not lust. It's emotional. It's emotional tension. ደጋ ብዙ ነገር ልታረጊ ትችያለሽ። ከጀስ ከዛ ሰው ጋር በቃ አብሮ ጊዜ ማሳለፍ ወይም ለምን እሱ መውደድ ብቻ ሳይሆን የፍቅር አባዜ ላይ በመተኝ ሰዓት even you don't eat ምግብ ራሱ አትበይም። መውደድ ብቻ አይደለም ንዴት ውስጥ ልትገቢ ትችያለሽ ነው። የፍቅር አባዜ ላይ ያለ ሰው ሊናደድ ይችላል። መወስወስ ያ መወስወስ ያ ግለስት ግን ያ የእንግሊዘኛ ዴፊኒሽኑ ውስዋስ አይደለም። ትንሽ በምን አይነት ነው ለስት የሆነው ማለት የሚለው ነገር እንትን ይለ አፍለኛ ስሜት እትሉት ትችላላችሁ። ግን ዲስክራይብ ኢት ዲስክሪፕሽኑ ምንድነው? አባዜ ውስጥ የሆነ ሰው እንደሚያስተዋለ አይጓዝም። ባጭሩ በቃ የማሰብ አቅሙ ምን ሆናል? ተሸፍተሽ ተጋርዶበታል ወይስ ተቀንሶበታል? It's a sign of love. The thing is, like, you don't have to be in abaze. You know, like, mastawalih, andin so da mawded, lemon in da mawddo alawkim kalkino la abaze la yallahu. Chili jodda thallogin, lemon in da mawdda thallawkim. Si chabbitayin, jjini alibaynyal. Sunkala yom, amla halchilim. See? Tindish yit ilkona, chimagganin wa anna, an abaze la yallahu, mittirraddut wa mindinno? በጣም ትንሿን ነገር ይሄ ላይክ ወደ ኔጌቲቭ ሳይድ የመጨረሻ ማጋለንና በቃ በማይለቀስ ነገር ማልቀስ ምናምን። ፍቅር እንደዚህ ሰውን የሚያቀበዘብዝ ነገር አይደለም። ወደም እንድትረዱ የሚያስፈልገው ነገር እስቲ በቤተ ክርስቲያን ወይም በእምነት አባት ነው እንግዲህ እንዲነገራችሁም ይገባው። በጣም አሻሚ ስለሆነ ራሱ ፍቅር ራሱ ማለት ነው። ምክንያቱም በፍቅርና በአባዜ ማል ያለው ድንበር ግልጽ አይደለም። እዚ ግን ምክንያት ያስፈልጋል። እውነት አፍቃሪ ከሆንክ ጊዜ መውሰድ አለብህ። ለአንድ ዓመት አፍቅረ ለሁለተኛው ዓመት ደግሞ ጥላቻ የለማ። እንዲህ አይነት ፍቅር የለም። ገብታችኋል? ፍቅር ታጋሽ ነው። ፍቅር ብዙ ነገሮችን ኮንሲደር ያደርጋል። የሚያፈቅረ ሰው ዝም ብሎ ተነስቶ ስሜታዊ ለእኔ ብቻ የሚል ነገር ውስጥ አይገባም። ትክክለኛ አፍቃሪ ኢቭን እየተጎዳ ራሱ ኮሚቴ ያደርጋል ለዛ ላይፍ ሄዶ ትክክለኛው ፍቅር የት ነው ያለው? እስቲ ይሄንን ጥያቄ መልሱልኝ። የትክክለኛ ፍቅር ምሳሌ ማን ነው እንደው እናውቀው? ምን ያህል እየተገባባ እንደሆነ ለመረዳት ስለፈለኩ ነው። ዛልቲሜት ላቭ ትልቁ ፍቅር የት ነው ያለው? እስቲ ማን ነው የሚናገረው? ትልቅ ምንለው which is the maximum love Yeah, exactly. Thank you, Abichu. ትክክለኛ ፍቅር የክርስቶስ ፍቅር ነው። በክርስትና እምነት እኔ በማውቆ ምክንያቱም it's unconditional. ገብታችኋል? የክርስቶስ የእግዚአብሔር ፍቅር ምንድን ነው? unconditional ነው። ምክንያት እንትን አይደለም፣ በመስጠትና በመቀበል ላይ የተመረኮዘ አይደለም። just በቃ ሰርቭ ማድረግ መስዋዕት መሆን ማገልገል ያለ ምክንያት መውደድ ነው ትክክለኛ ፍቅር። ያ ደግሞ በጣም ከፍ ያለ መንፈሳዊ ትርጉም ነው ያለው ማለት ነው። ኢትስ ኖት በሰዎች ማል በጣም ትልቅ ምንለው ላቭ አለ ቱ ሳም ዲግሪ በሰው ማል አለ። ግን ሞር ኦፍ ፍቅር ማለት ሄዶ ፍቅር ምንድነው? እግዚአብሔር ነው ሲባል ሰምታችኋል። ምን ያህል ከባድ እንደሆነ ግን እንድታስተውሉ ብቻ ነው ነገራችሁ። ይህንን ለመናገር ይብል አልደፍርም። እኔ በሙሉ አፌ ስለ ፍጹም ፍቅር መናገር አልፈልግም። ኢቨን አይ ዶንት ኳሊፋይ ማለት ነው ይህን ዲስከስ ለማድረግ። የዚህ ዲስከሽን አላማ የመጨረሻውን ፍቅር ለመነጋገር አይደለም። እኛ እያወራን ያለ ነው ስለምንድን ነው? ስለ ትዳር ህይወት፣ ስለ ፍቅር ህይወት። ያው ፍቅር ህይወት ይባላል። አይ ኖ ማንም ወንድ ማንም ሴት የሚጎዳትን ባልጋ መቆየት አትፈልግም፣ መቆየት አንፈልግም። እዛ ጋር ውድቅ እናደርጋለን፣ ፍቅር የለንም ማለት ነው።
የኛ ፍቅር ምን ላይ የተመረኮዘ ነው? ዊን ዊን አይደል? ሰጥቶ መቀበል ነው አብዛኛውን ጊዜ። ይሄን ለዛ ነው ሞር ኦፍ ለስ መዘጋጀት ያለባችሁ። ለምሳሌ በጣም የሚጎዳት ሰው ጋር መኖር አለባት? ወዳታለሁ ስለምትወደው በጣም የሚጎዳትን በጣም መጥፎ ህይወት ያለውን ሰው ማግባት አለባት? ኢትስ አፕ ቱ ዩ። ይሄንን ዲስከስ አናደርግም። ያ ይሄን ዲስከስ አናደርግም። እንዳልኳችሁ የፍጹም ፍቅር ከአምላክ ጋር የሚተጋገ በቃ በጣም ፍጹም ፍቅር ጋር ስንሄድ ሌላ አጀንዳ ይሆናል ማለት ነው። የሃይማኖት ውይይት ይሆናል እሱ። የኔ ውይይት ስላልሆነ እኔ ለዛ ኳሊፋይም አላደርግም ሲጀምር፣ ያንን ለማስተማር ማለት ነው። ፍቅር ከእግዚአብሔር ጋር ነው የሚተካከለው። እሺ፣ በዛ እንድታዩት ይፈልጋለሁ። እውነት አፍቃሪ መሆን ከፈለጋችሁ ምንም መስፈርት አታስቀምጡ። ስለምታገቡት ሰው ኮንዲሽናል ማድረግ ስትጀምሩ ፍቅራችሁ ቀንሰዋል ማለት ነው። በደንብ እንድትረዱ የሚያስፈልገው ነገር እኔ ያልኩትን ሁሉ እሺ የሚል የሚወደኝ የሚንከባከበኝ ውሳኔዎቼን የሚቀበል ምናምን ብለን ስንደረድር ምን እያደረግን ያለ ነው? ማንንም ለማፍቀር አልተዘጋጀንም። የሆነ ብቻ ሰው ስፔሲፊክ የሆነ ሰው ነው የምናፈቅረው። እነኚህ የጻፍናቸው ነገሮች በሌሉ ሰዓት ፍቅራችን የለም ማለት ነው። ይህም በደንብ እንድትረዱ ያስፈልጋል። አንድ ከላይ የተጠየቅኩት ጥያቄ ነበረ፣ ደብረ ወርቅ የጠየቀችው ለመመለስ እንትን እያልኩ እየነበርኩን ያለፍኩት I want to ask males that are not ashamed of dating if you're a woman. እስቲ እሱ ነገር ላይክ ለመጠየቅ ያን የፍቅር ጥያቄ ማን ያቅርብ የሚለው ነው። ደብረ ወርቅ እንትኔ ላይ አለኝ፣ ሁለተኛ ቶፒኬ ላይ ኦኬ። ብዙ መስፈርቶች ላይ ተስማምተናል። ለምሳሌ ውበት የሚለውን ጊዜ ወስደን ቀስ ብለን ሳንቸኩል ዛሬውኑ ተገናኝተን በሳምንት ጊዜ ውስጥ ውሳኔ ከምንሰጥ የተወሰነ ጊዜ ወስደን ተዋውቀን ትንሽ ጊዜ ካየን በኋላ እንወስናለን። አንድ ሁለተኛ ነገር ለሌል ብዙ ሰዎች ከሚያስቀምጡት መስፈርቶች ውስጥ ክብረ ንጽህና አለበት። ይህም ከሰው ሰው ይለያያል። ልዩነት የሃይማኖት፣ የትምህርት፣ የኢኮኖሚ፣ የብሔር፣ ቀለም ምናምን፣ ለምሳሌ ፈረንጅ ኢትዮጵያዊ፣ ኢትዮጵያ ያልሆነ ምናምን፣ ብዙ አይነት ሰው ስላለ የራሳችንን መስፈርት ቀድመን አስቀምጠን ግን በምንወስን ሰዓት በተቻለ መጠን ምን እናደርጋለን? ከአባዜ ነፃ ሆነን፣ ከስሜት ውጥረት ነፃ ሆነን በሚያስተውለው ጭንቅል አእምሯችን ለመወሰን እንሞክራለን ነው እንወስናለን ብለን ሙሉ አፋችንን ሞልተን መናገር ከባድ ስለሆነ ነገር ግን እንቀጥልና በቅርብ ጊዜ ወላይታ ሶዶ አንድ ስልጠና ነበረኝና ትልልቅ ሰዎች ናቸው። ወደ 35 ሰው ነው ስልጠና ስሰጥ የነበረው። ሁሉም ስራ ላይ ነው ያሉት። እና የፍቅር ጥያቄ ማን ያቅርብ የሚል የፍቅር ጥያቄን ወንድ ወይም ሴት ልጅ ማቅረባቸው ልዩነት ይፈጥራል ወይም የሚል ቤቱ ለሁለት ነው የተከፈለው። አዎ የሚሉ ነበሩ፣ አይደለም ችግር የለውም የሚል ግሩፕ ነበር። ሳይስማሙ ነው የተው ነው። ቪዲዮ ሁሉ ሪከርድ አድርጌ ያለው ማየት ትችላላችሁ። አልተስማማንም። አዘ ኤንድ ኦፍ ዘ ዴት የምናውቀው ተጨባጭ ዓለም አለ። ጠይቀው እየተጎዱ የምናውቃቸው ወንዶችና ሴቶች አሉ ብለው ነው አርጊው ሲያደርጉ የነበረው። እና ኤኒዌይስ ደብረ ወርቅ የአንቺ ጥያቄ ጥያቄውን ማን ይጠይቅ ነው? ወድሃለሁ ወይም ወድሻለሁ ብዬ ብሎ መጠየቅ ማን መጠየቅ አለበት የሚል መሰለኝ። እንደዚ አይነት እንትን አለው ዲስከሽኑ። እሱን የጠየቅሽኝ ጥያቄ ወጣ ነበርና ምናልባት ከመጣች በቃ ተመልሳለች። እና አይደለም ያልሽው ጥያቄሽን አብራሪልኝና ከዛ ያብቹን መልሳለሁ። ቀጥላለን፣ ውይይቱ ይቀጥላል። በነገራችን ላይ ውቅያኖስ ውስጥ ነው እየዋኘን ያለ ነው። ወቁ ስለ ፍቅር ይሆን ስለ ትዳር ይሆን ስናወራ አባይን በጭልፋ ነው እየሞከርን ያለ ነው። በጣም ብዙ ቶፒክ አለ ማለት ነው። ሁሉንም ዛሬ አንጨረሳቸውም፣ ግን ዋና ዋና የሆኑትን ነገሮች እንነጋገራለን። እና ደብረ ወርቅ ጥያቄሽ ተመልሷል። ምንድን ነበረ ያልሽኝ? አውቀሽ ነው ድምፅሽ እንዳንሰማ የምታደርጊው? ምናልባት የማይመቻት ከሆነ በውስጥ መስመር እያዋሯት ስለነበር እየጻፈች ነው። እዚጋ አይደለም ብላለች፣ ግን ኢትስ ኖት ክሊር። በደንብ መጠየቅ አለባት። መልሼ እንዳልፍ ማለት ነው። ያብቹን ደግሞ እንትን እላለን። ሄሎ። አቤት አቤት።
የጻፍኩኝ ሰርቲ ሰከንድ ምናምን ምናምን እያለ አልበት ብሎ ችግር የለውም። ሂጂ ንገሪን፣ በድምፅ ንገሪን። እኔ ልል የፈለግኩት ሁሉም ሰው ከሰው ከሌላ ሰው የሚጠብቃቸው ነገሮች አሉ አደለ? የሚፈልገው ነገር አለ። እውነት ነው። በዛ ሰው እኛ በተቃራኒው ሆነን በዛ ሰው ቦታ ራሳችንን ብናስቀምጥ አማይ ፕራውድ ኦፍ ዛት ቲንግ ወይ ያን እዛ ቦታ እኔ ብቀመጥ እኔ የምፈልጋቸውን ነገሮች ፉልፊል አረጋለው ወይ እኔ በተቃራኒው ብሆን ያንን ማንነቴን ወደዋለው ወይ ሌላ ሰው ብሆን። እና እያንዳንዱ ሰው እንደዛ ብሎ ቢያስብ የሚለውን ሀሳብ ለመስጠት ነው። አመሰግናለሁ ገብረ ወርቅ። ሀሳቡ ገብቷቸዋል። አስተያየት ነው እየሰጠች ያለችው። ለምሳሌ እኛ ስለ ጓደኛችን ወይም ስለ ፍቅር አጋራችን ስናስብ ይሄን ያለው ይሄን ያለው ይሄን ያለው ይሄን ያለው ይሄን ያሟላች እንዲ ያሟላች እንዲሆነች እንዲሆነች ስንል እኛ ራሳችን አለን ወይ ብለን ራሳችን እንጠይቅ እያለች ነው። አሪፍ ነጥብ ነው አይደል? እኛ የሌለንን ፍለጋ እንዳይሆን እውነት እኛ ያንን መስፈርት እናሟላለን ወይ ብለን ብናስብ። ኢቨን አሟልተን ራሱ አሁን ፖይንቱ ምንድን ነው? ለምሳሌ አንቺ ወይም አንተ ጥሩ ገቢ ቢኖርህ ገቢ የሌላት ልጅ ለማግባት ዝግጁ ናችሁ? አንተ በጣም ቆንጆ ብትሆን አንቺ በጣም ቆንጆ ማትሆኝ ብትሆኝ የማያምር ልጅ ለማግባት የማያምር አንደር ኮቴሽን እናደርገውና ዝግጁ ነሽ ወይም ዝግጁ ነህ? ከኛ ዝቅ ያሉት ጋር ምን ያህል ነው ለመሄድ ዝግጁ ይሆን ነው ነው ፍቅር የሚለው ጉዳይ እዚህ ጋር ውስብስብ የሚሆነው ነገሩ። እመኑኝ፣ ኢትስ ዊን ዊን ላይፍ። እኛ የምንነጋገረው ምንድን ነው? ሰጥቶ መቀበል ነው የምንነጋገረው። እኔም ስጣለሁ፣ እሷም ስጣለች፣ የሆነ ባላንስድ የሆነ ጉዞ አብረን እንሄዳለን ነው። በባህሪም ሊሆን ይችላል፣ በትምህርትም ሊሆን ይችላል፣ በኢኮኖሚም ሊሆን ይችላል። እንረዳዳለን። የምንረዳዳበት ቦታ ስለሆነ እሷም የሆነ ነገር ይዛ መምጣት አለባት፣ እኔም ትንሽ አምራለሁ፣ እሷም ትንሽ ማማር አለባት። እኔም ትምህርት ትንሽ ትምህርት አለኝ፣ እሷም መማር አለባት። እኔም ትንሽ ገንዘብ አለኝ፣ እሷም ሊኖራት ይገባል። እኔ በእምነቴ እስላም ነኝ፣ እሷም እስላም መሆን አለባት። እኔ ኢትዮጵያዊ ነኝ፣ እሷም ኢትዮጵያዊ መሆን አለባት። እያል ኮንዲሽኖች ያስቀምጠን ነው የምንሄደው። ፕራክቲካሊ ዋት ቢ ኮል ዊን ዊን፣ ሰጥቶ መቀበል ነው አካሄዳችን። ችግር የለውም። ፕራክቲካል አለሙ ይሄ ስለሆነ ማለት ነው። አይተውት፣ ምንም ችግር የለውም። ስለ ውበቷ መታስብ፣ ስለ ትምህርቷ መታስብ፣ ስለ ሃይማኖቷ አታስብ አልልህም። ለምን በኋላ ገብተ ችግር ውስጥ ከምትገባ ይሄ ጉዳይ ቲም ወርክ ስለሆነ፣ ቲም ደግሞ ስኬታማ እንዲሆን አንደኛ የኳሊቲ ቲም ውስጥ ያሉ ሰዎች ኳሊቲ ወስነዋል። ስለዚህ ይህን ልላችሁ ፈልጋለሁ። አንደኛ ምንም መስፈርት እንዳይኖራችሁ አልልም። መስፈርት ደግሞ አታብዙ በተቻለ መጠን። እመኑኝ፣ አንድ ደግሞ ያስቀመጥኩት ነገር አለ። መስፈርቶችን እዚህ ጋር አስቀምጠን ስለማንጨርሰው መቻቻል የሚል ቃል አለ። በጣም ጠቃሚ እጅግ አሪፍ የሆነ አይደለም፣ ለትዳር ለሀገርም በሉት ለብዙ ነገር የሚጠቅም ብዬ እኔ የምለው ፍቅር ከምንለው ምንድን ነው አብዛኞቹ ያስቀመጥናቸው ለትዳር ውበት ምናምን እንደዚህ ትምህርት ገንዘብ ምናምናምን ካልነው በላይ በደንብ ለመቻቻል ራስን ማዘጋጀት ያስፈልጋል። ቻይ ከሆንክ ትልቅ ነገር ለትዳር ኮንትሪቢዩት አድርገሃል። ቻይ ከሆንሽ ብዙ ነገር ለትዳርሽ ያዋተሻል ማለት ነው። ይህንን መረዳት አለባችሁ። እኔ ላይክ ባለመታገስ ብቻ ስንት ሜስ ፈጥሬ ያለው በራሴ ህይወት። ስለ ራሴ በጠይ በነገራችሁ ማት ሜስ ነው ያለው። ጥሩ ነገር ያለውን ያህል የዛ ነው ያህል መጥፎ ነገር አለ። ለምን? ትዕግስት ከማጣት ለምሳሌ ከመቸኮል ብዙ ነገሮችን ባለማስተዋል። አባዜን ሆን ብዬ ነው ደጋግሜ ነገርኳችሁ። ብዙ ሰዎችን ስለማይ አብዛኛውን ጊዜ መጀመሪያ የፍቅር ጊዜ ላይ ጡዘት አለ፣ ኤቭሪቲንግ የምናካብደው ነገር አለ፣ ወይም ደግሞ ከሚፈለገው በላይ እንትን ጀነረስ የምንሆነው ነገር አለ። አይ እሷ እንደ እሷ የለም አይነት ቢዝነስ ለእሷ ሲባል በቃ ህይወቴ እሰጣለሁ የሚል እንልና በኋላ ደግሞ ምን ሆኜ እንደሆነ አላውቅም፣ ድሮ እንደዚህ አስባለሁ፣ ተሳስቼ ይሆናል፣ ኦር ዋትኤቨር ማለት የሚል ራሳችንን እንትን ኮንትራዲክት የምናደርግበት ጊዜ አለ። አሜሪካ ውስጥ እኮ ከተጋቡት ሁለት ሰዎች ውስጥ እኮ አንድ ሰው ይፋታል። ታውቃላችሁ 50% ነው ፍቺ ያለው። ዝም ብላችሁ እስቲ ያስቡት። ይሄ የተማረ የምንለው የሰለጠነ የምንለው ዓለም ወድሃለሁ፣ አፈቅርሃለሁ፣
አብሬ ህይወቴን መኖር ፈልጋለሁ ብሎ ከጀመረ በኋላ ለምንድን ነው ወደ ፍቺ የሚዞረው ብላችሁ እስቲ እንደው ቆም ብላችሁ ራሳችሁ አስቡት እስቲ። የቱ ጋር ነው ችግሩ ያለው? መጀመሪያ ፎርሜሽኑ ላይ እኮ ነው፣ መጀመሪያ ላይ። ለዚህ ነው ገሜ መጀመሪያ የጠየቀው ጥያቄ በጣም ቤዚክ ነው። እንዴት ነው ምንመርጠው፣ ምን አይነት መስፈርት ነው እንጠቀመው የሚለው ጉዳይ በጣም መሰረታዊ ነገር ነው። መጀመሪያ ስንወስን ምክንያታዊ ከነበርን፣ ሁለተኛ ነገር እያንዳንዱ ሰው ደግሞ ለምሳሌ የእኔ ባለቤት ለእኔ ብላ አይደለም ጥሩ ሰው የምትሆነው፣ ለራሷ ነው። እኔ ጥሩ መሆኑ ለእሷ ብዬ አይደለም ለራሴ ስል ነው። በየጊዜው ራሱን የሚያሻሽል ራሱን የሚገመግም አይነት ሰው ከሆነ ጋር አትቸገሩ። ለምን በቃ ዶን ኒድ ፖሊስ ማለት ነው። አሁን ሀገር ውስጥ ክሪቲካል የምንለው ነገር አለ። ክሪቲካል የሆነ ሰው ከሆነ አብረህ የምትኖረው ሰው ራሱን አፕዴት እያደረገ ስለሚሄድ አንቺ አጠገብሽ ቦይፍሬንድሽ ስላለ አይደለም የተሻለ ሰው የምትሆኝ፣ ወይም ትዳር ስለገባሽ አይደለም የተሻለ ሰው የምትሆኝ። እዚህ ጥሩ መሆን ስላለብሽ ነው። ጥሩ መሆን ለአንቺ ይጠቅማል፣ ለትዳርሽ ይጠቅማል፣ አብሮሽ ለሚኖረው ሰው ይጠቅማል። ሴሚስትሩ ለእሱም እንደዛ ነው። ግን እንዴት 50% ሰዎች ወደ ፍቺ ይሄዳሉ ነው በዓለም ደረጃ። አሁን እኮ የሚያስፈራችሁ ነገር ይሄ ነው እንድታስተውሉ። ይሄን አጀንዳ የምንለውም የተሻለ የምንለው ሀብታም የምንለው ሀገር ህይወት ችግር ያልሆነበት ሀገር ላይ እንዴት አሜሪካ ሀገር ከመቶ ሰው ውስጥ 50 ሰው ይፋታል የተጋቡ በኋላ። አንዳንዶቹ ጋር 76% አካባቢ ያለ አለ። ምንድን ነው ለዚህ ሁሉ ነገሮች? አንደኛ እሴት የምንለው አለ፣ እንደ ሀገር ልናከብረው የሚገባው የምንኖርበት ቫሊዩስ የምንለው አለ። ለምሳሌ ሰው እሴቱን እንዳያጣ እሴት ወይም ቫሊዩ፣ ለምሳሌ ሃይማኖት የምንላቸው፣ ሃይማኖት ከእሴቶች ውስጥ አንዱ በጣም ትልቁ ነገር ነው። ፋሚሊ ላይፍ በጣም ትልቅ ነገር ነው። አሁን ሌላው ዓለም ላይ የምሰማቸው ነገሮች ኢቨን እዚህ ጋር ራሱ አፌ ሞልቼ መናገር ማልችላቸው ወደ እኛ ሀገር እንዳይመጡ የምመኛቸው በጣም ብዙ ሆኖ ያሉት ይህ ሁሉ ውጭ ሀገር ሄዶ እየተማረ ምን እያለ ምናምን በፋሽን ኢንዱስትሪ በምኑ የሚመጣ ነገር ያን እንዳያመጡብን የምፈልጋቸው ብዙ ነገሮች ነው ያሉት። እመኑኝ፣ ይህን ስልጠና ሳሰለጥን ከልብ የምመኛቸው ነገሮች አሉ፣ ለእኛ ሀገር ለእኛ ህዝብ ማለት ነው። እኛ ከሌሎቹ እንለያለን ብዬ ሳይሆን እኛ ጋር ስላልደረሱ እንዳይመጡ፣ ሌላ ሀገር የነበረ አውሎ ንፋስ እኔ ሀገር እንዳይመጣ ብለን እንደምትለው 50% 70% የደረሰው ፍቺ እኛ ሀገር እንዳይመጣ እመኛለሁ። ይልቅ በደንብ የእኛን ትውልድ አስተምረን መንፈሳዊና ሌሎች እሴቶቻችንን አቆይተን ቀስያን ችግሮቻችንን እየቀረፍን የፆታ እኩልነት ብዙ ነገሮችን እያረጋገጥን ግን ማህበረሰብ ሰላማዊ ህይወቱን መኖሩን እንዲቀጥል ማለት ነው። እዚህ አንደኛ አሜሪካ ሀገር ለምሳሌ ለመጋባት ራሱ የጋብቻ ወጪ በጣም ብዙ ብር ነው። ወዳጆች በአት ገንዘብ ነው የሚያወጡት፣ በጣም ብዙ ብር ነው። ለመጋባትም ለመፋታትም ብዙ ብር ይጠይቃል። እዚህ ሲባል ሰዎች አይጋቡ ኦር ያውም ደግሞ እንዲሆነው ራሱ ይፋታሉ ማለት ነው። እና ወንዶች ሴት ቢኖራችሁ የእናንተ አይነት ወንድ ብታገኝ አር ዩ ኦኬ ፕራውድ ኦፍ ዮር ፐርሰናሊቲ? ሴቶች ወደ ልጅ ወንድ ልጅ ቢኖራችሁ ያ ኤግዛክትሊ አሁን የክሪቲካል አሁን እንትና ደብረ ወርቅ እየጻፈች ያለችው ክብረ ወርቅ ማለት ነው። ሶሪ ምንድን ነው? ኢትስ ኦል አባውት ቢንግ ሰልፍ ክሪቲካል፣ በደንብ ማስተዋል፣ ከአባዜ ንጹህ መሆን ብላችሁ ይሄኔ ነው የሚመጣው። ከዚህ ከጊዜያዊ የስሜት ጡዘት ወጣ ብላችሁ ቆም አድርጋችሁ አስባችሁ እውነት ትክክለኛ ነገር ውሳኔ እየወሰንኩ ነው ወይ ያለሁት? ፍጹም ማለት አይደለም፣ ሰዎች ይሳሳታል። ለዚህ ነው መቻቻል የሚለውን ያመጣሁት። ለምን ምንም ብታደርጉ አብራችሁ የምትቀመጡት ሰው ቢሮ አብራችሁ ከምትሰሩት ሰው ጋር ይለያያል። ፍቅር ውስጥ አብራችሁ የገባችሁት ሰው እና መስሪያ ቤት ውስጥ አብራችሁ የሚሰራ ወንድ ይለያያል፣ በጣም ይለያያል። ለምን እዚህ የፍቅር ህይወት ውስጥ ሰብኮንሽስ ኢሞሽናችን በጣም ኢንጌጅ ያደርጋል። መዓት ኢሞሽን እንጠቀማለን። ፍቅር ላይ፣ ትዳር ህይወት ላይ፣ ጓደኝነት ላይ ኢሞሽን በብዛት አለው። ስራ ቦታ ሲሆን ደግሞ የተማርነው የሰለጠንነው ምናምን በዛ አቅጣጫ ነው ያለው። አና ዶን ኤክስፔክት ሎት። ሌላው ምንድን ነው እንትን እንድትሉ የምፈልገው እባካችሁ ከሌላ ሰው ብዙ አትጠብቁ። ከሌላው ባለቤትህ ስለሆነች ቦይፍሬንድሽ ስለሆነ እባካችሁ ብዙ አትጠብቁ። ቢ ሬዲ ቱ ካልቲቬት ያንን ሰው ለመኮትኮት
ለማሳደግ ለማከም ለማሻሻል ራሳችሁን ሳይኮሎጂካሊ አዘጋጁ እንጂ ጦርነት ውስጥ እንዳትገቡ እንዴት እንደዚህ ያረጋል እንዴት እንዴት ታረጋለች የሚል ሌላ ጣጣ ሌላ እልህ ሌላ እንትን ውስጥ እንዳትገቡ ጀስ ካልቲቬት ምክንያቱም አንደኛ ምን ብላችሁ ገብታችኋል እኔና አንቺ አንድ ሰውነት ነን በእግዚአብሔር ፊት ያው ማስቡት በምናምነው አምላክ ፊት ሄደን እኔ ካንቺ ውጪ አንተ ከኔ ውጪ ከተባባልን በኋላ መልሰን ደግሞ በጠላትነት አይን መታየት እንደ ሰው ያለንን የማስተዋል ችግር እዚህ ጋር ቼክ ማድረግ ትችላላችሁ ይሄ በጣም መሰረታዊ ነገር ስለሆነ እንድታስተውሉ ፈልጋለሁ ለአስቡት እስቲ አሁን እዚህ ቤት ውስጥ ሐኪም እንትን አለ ሎየር የህግ ባለሙያ አለ በሙያ ፋሚሊ ስተዲስ ጀንደር ፋሚሊ ስተዲስ ምናልባት የተማራችሁ ካላችሁ ወይም ደግሞ ህግ ወይ ሳይኮሎጂ ተማሪ አለ እዚህ ቤት እና ይሄ ከእንትን ጋር የተያያዘ ነገር አንዴ ላይፍ ከጀመራችሁ በኋላ ወደ በተለይ ፍቺ ወቋን እኛ የተሻለ ክፉን ለመቀነስ ነው የምንሞክረው አንደኛ ነገር ኢትዮጵያ ውስጥ አልፎ አልፎ የምንሰማቸው እነኚህ መርዝ መጠጣት ሰው ላይ አሲድ መድፋት ወር ምናምን እንደዚህ ከባድ ከባድ ነገር ማድረግ እነሱን ለመቀነስ ነው እንዲህ አይነት ስልጠና የሚያግዘ ሁለተኛ ነገር ከፍቺ ደግሞ በኋላ ከተጋባህ በኋላ ወደ ፍቺም እንዳትሄድ እንዳትሄጂ ነው ይህንን የምናሰለጥ ነው የተለየ በጣም የሚያምር ምናምን ትዳር ለመመስረት ወር ዋሬበር የሚለው ጉዳይ እንዳለ ሆኖ ሞር ኦር ለስ ላይፍ ኢዝ ኢን ቢትዊን አቨሬጅ የሆነ ነገሮች ላይ ነው የምንኖረው እና የህግ ባለሙያ ካለ እዚህ ቤት ውስጥ ልትነግሩኝ ትችላላችሁ ከፍቺ ጋር የተያያዘ ጓደኛ አለኝ አንዲት ልጅ ነግራኝ ነበረ እንትን ፍርድ ቤት እንትን ሰርቭ አድርጋ ነበረ እንደዚህ አይነት ኤሪያ ላይ እና በጣም ነው የሚገርም አለች ይዘው የሚመጡት አጀንዳዎች ባልና ሚስት በእውነት እነኚህ ሰዎች እውነት ተዋውቀው ነበረ እውነት እነኚህ ናቸው ባልና ሚስት የሆኑት አብረው ልጅ የወለዱት እስክንል ድረስ ብላኛለች የሚገርም ኔጌቲቭ ኢነርጂ ውስጥ ገብቶ ለምንድን ነው እዚህ ጋር ይሄ የሚሆኑበት ኢሞሽናሊ ኢንጌጅ ስለምናደርግ ነው እኔ ኖ አሁን እኮ ወዳጅ አብቹ የምናሰለጥነው እኮ ፍቺ እንዳይኖር ነው ፍቺ ለመቀነስ እኮ ነው አለማችን ላይ 50% ደርሷል ነው ተፋቱ ብዬ በተአምር እኔ አልናገርም እንዳትፋቱ ነው እያስተማርኩ ያለሁት ብታችኋል ከተጋቡ በኋላ ሳይሆን ከመጋባታቸው በፊት ነው ዘ ሚንስ ካን ኤክስፕሌን ዘ ኢንድ የሚባል ነገር አለ በአማርኛ እንዴት ብላችሁ እንደምትረጉሙት አላውቅም ዘ ሚንስ do explain the end processu ምንን ይነግረናል መጨረሻው ይነግረናል ሂደቱ አንዳንዴ እንግዲህ ምንድነው ደሞ ይሄን ዝም ብሎ ጀነራላይዝ ማድረግ አይደለም አንዳንድ ሰዎች በሳምንት ጊዜ ተዋውቀው ተጋብተው አሪፍ አርገውታል አንዳንዶቹ አመት አብረው ቆይተው ተጋብተው ተፋተዋል ለምንድነው ፖይንቱ ምን ያህል ጊዜ እንደወሰድክ አይደለም ነው የተገናኙት ኮንተንቶች የተገናኙት ማቴሪያሎች ሶፍትዌሮቹ ጥሩ ጥሩ ሰዎች ከሆኑ ቆንጆ ትዳር ይሆናል ዝም ብሎ በኢጎ የሚነዳ እብቶቿ ትንሹንም ትልቁንም ነገር አምጥቶ ትዳር ውስጥ ቢድድሚ እንትን የሚያራግፍ ሰው ስትሆኑ ደግሞ አብሮ መኖር ከባድ ይሆናል ማለት ነው ስለዚህ ከተፋቱ በተአምር እኔ የፍቺ አድቮኬት አይደለሁም እንድትፋቱ አልፈልግም ምክንያቱም ልጆቻችሁ አሉ እናንተም ስሜታችሁ አለ ያንን ኤክስፒሪየንስ እንድታረጉ ስለማንፈልግ ነው እንትና ማናት ስመኝ ያ የጻፈችው አለ ወገን እውነታውና የምንኖረው ህይወት ይለያያል ፐርፌክት ኤግዛክትሊ በጣም አመሰግናለሁ ስመኝ ያ የኖረበት ሰው እንደዚህ ነው የሚነግራችሁ ያቺ አሁን ጻፉ ያልኳችሁት ሰው አለ ማስታወሻ ደብተራችሁ ላይ እኔ ማገባው ይሄ ያለው ወይም ይሄን ያላት ብለህ ወይም ብለሽ ጽፈሻል በኋላ አመኑኝ ብዙ ነገሮቹ ምናልባት ከ10-5 ምናምን ሆነል ሊሆኑ ይችላሉ ብዙ ጊዜ ያው የተሳሳተ ነገር እናረጋለን ሳናገባ በፊት ልክ ዩኒቨርሲቲ ሳንገባ በፊት ስለ ዩኒቨርሲቲ ምናስበውን ዝም ብላችሁ አስቡት ዩኒቨርሲቲ ከመግባታችሁ በፊት ምን አይነት ግምት ነው የነበራችሁ ስለ ዩኒቨርሲቲ ከገባችሁ በኋላ ምንድነው ኤክስፒሪየንስ ያረጋችሁት ከተመረቃችሁ በኋላ ለመመረቅ የነበራችሁን ጉጉትና የተበቃችሁት ዓለም አስቡት
አሁን የምትኖሩትን አሰብ ዓለም አስቡት። እኔ አሜሪካ ሀገር መጀመሪያ ስመጣ የነበረኝ የጠበቅኩት ነገርና ያየሁት አሜሪካ መለያየታቸው ማለት ነው። እንደዚህ ነው ብዙ ጊዜ ኤግዛጅሬትድ የሆነ እውነታ አለ ጭንቅላታችን ውስጥ። ገንዘብ ለምሳሌ ገንዘብ ብዙ ጊዜ እንትን ሲያደርግ አያለሁኝ፣ ሲያጣላ ምን ሲያደርግ ምናምን ገብቷቸዋል። ከግን ፖይንቱ ገንዘቡ አይደለም እመኑኝ። ትንሽ ደሞዝ ያላቸው ደስ የሚል ትዳር የሚኖሩ ሰዎች አሉ። አንዳንዱ ቤት ደግሞ ሶፋው ዋሬቨር፣ ፎቁ ምኑ ምኑ፣ መኪናው ዋሬቨር፣ ሁሉ ብልጭልጩ ነገር ኖረዋል፣ ግን ውስጡ መንፈስ የለውም፣ ስሜት የለውም። ዝም ብሎ የጋጋታ እንትን የምታዩበት ሁኔታ አለ። እብታቻ እንግዲህ ይሄ ጀስት እንደ ሰው ያላችሁን ማቹሪቲ ነው ሜጀር የሚያደርገው። እኔ የራሴን ንገር የምትሉኝ አይ ኩድ ቴል ዩ አ ሎት፣ ሁሉ ነገር ስለማይነገር ዝም ብለን እናልፋለን። ታቸዋል ምናልባት አንዳንዱን ፖይንት ብነግራቸው ይሄማ በተአምር እንዳይነሳው ስልጠና ያሰለጥነኝ ነው የምትሉት ማለት ነው። ኦር ሌላ ደግሞ ያለፍኩባቸውን ውጣ ውረዶች ብነግራችሁ ኦ ማይ ጉድነስ እንዴት ያስቀናል ነው የምትሉት ማለት ነው። ሁሉንም አይተነዋል። በጣም አግሌ የሆነውን ፓርት አይተናል፣ ደስ የሚለውንም ፓርት አይተናል። እግዚአብሔር ይመስገን። አይዶን ፓኒክ። አሁን ምንም ነገር አይገርመኝም። እኔ የሆነች ልጅ እንዲወድጅ ወርዋሪቨር ብላ ኤግዛይትድ ሆነ ብታወራ ምናምን ብዙም አይገርመኝም። ምንም ስላልሆነ ትልቅ ነገር እዛ ውስጥ አለ። ለምሳሌ ልጆች አሉ እዛ ውስጥ። አንዱ በጣም ደስ የሚለኝ ነገር ፐርፐዝ አለ ትዳር ውስጥ። ምንም ብታደርጉት ሌላ ጋር ማታየው ነገር፣ ላጤ ሆነ እየኖርክ ማታየው ነገር አለ፣ ምክንያት አለ። ከዛ ደግሞ ሳክሪፊስ የምታደርገው ነገር አለ፣ መስዋዕት የምታደርገው ነገር አለ። ለቤተሰብ ብለህ ለትዳር ብለህ ሳክሪፊስ የምታደርገው ነገሮች አሉ። ይህችን የተለመደችውን አለማዊ ደስታ ወር ዋትኤቨር ሞር ኦር ለስ ሳክሪፊስ እያደረግ ትሄዳለህ። ራስህም ኤክስትራ ማይል ልትሄድ ትችላለህ። ለምሳሌ ቅርብ ጊዜ ባንኮክ ሆስፒታል የነበረውን ዶክተር ሀብታሙ ያለፈበትን ታውቃላችሁ አይደል? ባለቤቱ ታማበት ካንሰር ታማለች ልትሞትብኝ ነው ገንዘብ ደግፉኝ ባለ ሰዓት የሚሳደቡ ሰዎች እኮ ነበሩ፣ ታውቃላችሁ። ራሱን ሳክሪፊስ አድርጓል እዛ ጋ ለባለቤቱ። እንግዲህ ለራሱ ሲል ነው፣ እሷን ለማገዝ ብሎ አይደለም። ወቁ እዛ ጋ ህይወቱን ትዳሩን ነው ሲንከባከብ የነበረው። ስንት እንትን ሰርቷል ቪዲዮ ወጥቶ። መስዋዕትነት ማለት እንደዛች አይነት እንደሆነች እንድታውቁ ያስፈልጋል። እሷ በታመመች ጊዜ አብሯት ሆኖ ተጨንቆ ምን ብሎ ተሰድቦ እየሰደቡት ሚዲያ ላይ ወጥቶ አይቻለሁ። ቲክቶክ ላይ እየሰደቡት ነበረ። ይህ በአቋራጭ ብር ለማግኘት ወር ምናምን ብሎ ማያውቁት ሰዎች መጥፎ ነገር ሲናገሩ ነበረ። ይህንን አይነት ፔን መሸከም አለብሽ። አሪዩ ሬዲ ነው? እንዲህ አይነት ነገሮችን ለመሸከም ዝግጁ ነን? ለምሳሌ ልጅ የምንለው አለ መውለድ አይደል? ወሪፍ ዩአር ኢንፈርታይል መውለድ ቢያቅታችሁ አንቺ ወይም እሷ እሱ ምን እንደው የምታደርጉት? በዚህ ምክንያት የሚፋታ ሰው እኮ አለ፣ ታውቃላችሁ። አሪው ሬዲ እንዲህ አይነት ነገሮችን ማኔጅ ለማድረግ እሱ ባይወልድ ወይም እሷ ባትወልድ ወይም ሁለታችሁ፣ ኦፍኮርስ ያው ቼክ ይደረጋል በሆስፒታል። ለእንዲህ አይነት ቀናት ሁሉ መዘጋጀት ያስፈልጋል። ፕላን ቢ ያስፈልጋችኋል ስታቅዱ፣ ህይወታችሁን ስታቅዱ። ልጅ መውለድ የማንችል ከሆነ እናሳድጋለን። ብዙ ነው። አሁን እንዲህ እንደምናገራት ቀላል አይደለችም፣ ቀላል አይደለም ነገሩ። ለምን አእምሯችን ውስጥ ሰብኮንሽስ ማይንድ ውስጥ ሲገባ የነበረ መረጃ አለ፣ ህይወታችንን የሳልንበት አይን አለ። እንዲህ ሆናለው፣ ሁለት ልጆች ስማቸውን ነከሌ ይባላል፣ ኢቭን ቀድሞ ሁለቱ ወንዶች ይሆናሉ፣ ከዛ የሚመጡት ሁለቱ ሴቶች ይሆናሉ ምናምን፣ በየሁለት ዓመት ክፍተት ነው የምወልደው ምናምን የሚል የሚያማምሩ እቅዶች ያቅደናል ማለት ነው። ዊች ኢዝ ኖት ኮሬክት። ያ ቺቲንግ ካለው እፋታለሁኝ ከዛ ውጭ አልፋታም ብሏል ውለታው። አይ ማይ ፍሬንድ፣ አደራ አደራ አላችኋለሁ፣ እባካችሁ ስለ ፍቺ ኮንዲሽን አታስቀምጡ። ጀስት
don't make any condition. زين؟ አልፋታም ብላችሁ ተቀመጡ። እንዲህ ካደረገ እንዲህ ካደረገች ብላችሁ ያስቀመጣችሁት ነገር አሳሳች መስፈርቶች ናቸው። Don't just make an excuse ማለት ነው። ታማኝ ካልሆነች ከሌላ ወንድ ጋር ካየዋ ትፋታለሁ። ከሌላ ወንድ ጋር ምን ስታረጋያት ነው ጉዳዩ? መንገድ ላይ ስትሄድ አይቻታለሁ። ሆቴል ገብተው አብረው ምግብ ሲበሉ አይቻለሁ። ኦር ምናምን ከባድ ከባድ ነገሮች ላይ ያሉት እዛ አካባቢ ሁለታው እና ምን ይቀርብሃል አንተ? ለምሳሌ ይቅር ብለሃት አብረ ብትኖር ምንድን ነው የምትሆነው? ንገረኝ። አንቺ እና እኔ አንድነን ብለሃታል፣ በመሀል ተሳሳተች። ከዛ በኋላ በቃ ቺት ስላደረግሽ ይፋታለሁ ብለህ ከምታስብ እኔና አንቺ ለዘላለም አንለያየም ተባብለን ስለተጋባን ችግር የለውም ይቅርታ አደርጋለሁ እንዳትደግም እንዳይለመደሽ ብለህ ትቀጥላለህ። ሪሊጅን ችግር የለ፣ ሪሊጅስ ዲፍረንስ እንትን አይደለም፣ ቀላል አይደለም። ግን በሌሎች ምክንያቶች ወዳጄ እመኑኝ ብዙ ውስብስብ ነገር አለ እዚህ ጋር እ ውለታው ማሺ እና ከዛ ምንድን ነበር የሚለው? ኦኬ ውለታው ለሌላ ሃይማኖትም አምናለሁ እንትን እጋባለሁ ብላ እርግጠኛ ነህ ታደርገዋለህ? የሌላ እምነት ሊሆን ይችላል። በነገራችን ላይ ተጋብቶ ቆንጆ ደረጃ የደረሱ ማውቀው ሰዎች አሉ። ሙስሊም ሆና ክርስቲያን ያገባች አለች፣ ክርስቲያን ሆና ሙስሊም ያገባች ጥሩ ደረጃ ደረሱ። እንግዲህ ውስጥ ቤታቸው ውስጥ ምን አይነት ኑሮ እንደሚኖሩ አላውቅም እኔ። አንደኛ ስኬታማ ብለን ከውጭ የምናያቸው ስኬታማ የሚመስሉ ውስጥ ደግሞ ብዙ ችግር ያላቸውም አሉ በነገራችን ላይ። እና ቤት ቁጥረው ነው ዊ ዶንት ጎት ዛት ዲቴይል። ስለ ሌሎች ያን ያህል ማወቅም አይጠበቅብንም። ያ ፖይንቱ ምንድን ነው? እውነት እውነት ተፋቅረን ከተጋባን አንለያይም። እወቁ፣ ትክክለኛው በዚያ ያለው ነገር አለ። በእውነት አፍቃሪ ከሆናችሁ በእውነት በትክክል ትዳር ውስጥ ገብታችሁ ከሆነ እንደዚህ የምትወዱትን ሰው ፍቺ ደረጃ አትደርሱ። ትጀምር እንደዚህ አይነት ኳሊቲ ያለው ሰው እንደዚህ አይነት ኳሊቲ ያለው ሪሌሽንሽፕ በጣም መጥፎ ደረጃም አይደርስም። ከስር ከስር ነገሮችን እያስተካከላችሁ የምትሄዱ ከሆነ ብዙ ነገር ይስተካከላል። ግን አንዳንዴ ደግሞ የአንድ ሰው ብቻ የቤት ስራ የሚሆንበትም ጊዜ አለ። የሴት ሰዎች ሁሉ ጊዜ ምክንያት አላቸው። የሆነ ወደሆነ ቦታ ወደሆነ ምክንያት የሚሄዱበት ወደሆነ ጉዳይ የሚሄዱበት ምክንያት አላቸው። ለምሳሌ አውት ኦፍ ሪሌሽንሽፕ የሚሄዱበት ምክንያት አላቸው። እኛ ኃላፊነት ወስደን ምንድን ነው በእኔ በኩል ያለው ምን ላስተካክል ምናምን ብለን የምንሄድ ከሆነ ብዙ የሚስተካከሉ ነገሮች አሉ። ኢን ላይፍ ብዙ ነገሮች ይስተካክላሉ። ያ ምንድን ነው ለምሳሌ ሽመልስ፣ አንተ ኦርቶዶክስ ሆነህ ግን ምንም ፍቅር ከሌላት ምንም እምነት ከሌላት ልጅ ጋር ስትሄድ መጀመሪያ ያለ አንተ መስፈርት ነበረ አልነበረም? ለዚህ ነው መጀመሪያ እንትና ለጠየቀው ማን ነው ገመዳ ለጠየቀው ጥያቄ ሃይማኖትን እንደ አንድ መስፈርት ያነሳሁት። መጀመሪያ ላይ ማስተካከል ነው ገና ሲጀምር። አይ ነው ያው ብዙዎቻችን መጀመሪያ ኢቨን መናገር አንፈልግማ ስለ ልዩነታችን ጀስት ቀላል ቀላሏን ነገሮች ነው የምናወራው። ሃይማኖት ሜንሽን አናረግህም፣ ድሮ ጓደኛ ነበረሽ ወይ የሚለውን አናወራም። ኢቨን መጋባት እንፈልጋለን አንፈልግም የሚለውን አጀንዳ ማንሳት አንፈልግም። መጀመሪያ ቆይ ሌትስ ኢንጆይ ዘ ሞመንት የሚባል ነገር አለ። እስቲ አሁን ቆይ መጀመሪያ ደስታውን ብቻ እናጣጥም፣ ሌላውን እንደርስበታለን ምናምን ብለን የምንሄደው ነገር አለ። አሁን ብዙ ነው ቫሊዩ ነገር አለ እዚህ መሀል ላይ። በተለይ ክብረ ንጽህና ያልነው ነገር አለ። እውነት በክብረ ንጽህና እናምናለን ወይ? ምንድን ነው ክብረ ንጽህና የሚለውን እንግዲህ ሃይማኖት አባት ሊነግራቸው የሚገባው በምታምኑት እምነት ማለት ነው። እና
ለዚህ ነው ላይክ ነገሮቹ በጣም ችግር ይሆናሉ ዝርዝር ስንል ነገር ግን በተለይ ከዚህ ከ ሶሻል ሚዲያ ላይ ለምሳሌ በእግር ኳስ እንኳን የሚጣሉ ሰዎች አሉ አውቃለሁ አንዳንዴኛ ቤተሰቦች ምናምን ጣልቃ ይገባሉ ለምሳሌ እናትና አባት መፍቀድ አለባቸው የለባቸውም የሚለው ብዙ ነገር ነው ያለው ያ ለምሳሌ ለክብረ ወርቅ ሃይማኖት መሰረታዊ ነገር ነው ለውለታው ደግሞ ሃይማኖት መሰረታዊ አይደለም ከሃይማኖት ውጪ ለማግባት ዝግጁ ነው ማለት ነው አሁን የየራሱ ምርጫ ስለሆነ ውበት እንደተመልካቹ ስለሆነ ለምን ብለን መጠየቅ አይተበቅብንም ማለት ነው ነገር ግን አስተውለን ያደረግነው መሆን አለበት ያ አሰግድ እዚህ ጋር በጣም አመሰግናለሁ የይቅርታ ብዛት ምን ያህል ጊዜ ነው ለሚለው 70 ጊዜ 7 ይቅርታ ባባሉ ተብሎ ተነግሯል በመጽሐፍ በርቱ በክርስትና እምነት አይደል ለዚህ አሁን 50% እንዳልኳችሁ 50% ፍቺ የደረሰበት ምክንያት ምሳሌ አሜሪካ ሀገር 50% የሆነበት ምክንያት ምንድነው ብላችሁ ስታዩ እነኚህ እሴቶች እየተሸረሸሩ ስለሄዱ እኛ እዚህ ጋር ሜንሽን እናረጋቸው ለምሳሌ አሁን አሰግድ ይላክልኝን አብዛኛው ሰው እንደ ሞኝነት እየቆጠረው ስለመጣ ይቅር መባባል ሞኝነት እየሆነ ስለመጣ ዝም ብሎ የፓርቲ ላይፍ ማለት የትዳር ህይወት የሚመስላቸው በየሌሊቱ መጨፈር የሚፈልጉ ሰዎች እየመጡ ነው ያሉት አብቷቸዋል ላይፍ ምን እንደሆነ ቁም ነገር ምን እንደሆነ ማይረዱ ቲክቶክ ላይ የሚያዩት ነገሮች ምናምን ምን የሚመስላቸው እና አሁን እኮ ወዳጆችን ስንት ነገር ነው እየተደረገ ያለው መሰላችሁ በሰው ሰውነት እኮ ማአት ቀልድ እየተደረገ ነው ያለው በእውነት ብዙ ነገር ኢቲካል ያልሆኑ ሐኪሞች እየመጡ ነው ያሉት ብዙ የመደረግ የሌለባቸው ነገሮች እየተደረጉ አሉ የተለያዩ የዓለማችን ክፍሎች ላይ ለምሳሌ ለወንድ ልጅ ጡት የሴት ጡት ማብቀል ጡት እንዲኖረው ማድረግ ምናምን ስንት ይገርማችሁ ነገር አለ ጡት ያላቸውን ልጆች እንደለጡታቸውን ማውጣት ኦር ኦ ማይ ጉድነስ እንደዚህ አይነት ስልጣኔ በተአምር ነው በየቱ ዘመኔ በእኛ እንግዲህ የትም ዓለም ላይ ባላይ ደስ ይለኛል ግን ኦልሬዲ የሆነ ስለዋለ አትሊስት የምንችለውን ያህል እንደዚህ የሚያዳምጠንን ወጣት የተወሰነ ነገር ብንነግር አንድ ህይወትም እንኳን ብናድን ይሻላል በማለት ነው ያ ምንድነው ኢጎ የምንለው ነገር አለ አሁን ብዙ ጊዜ አይታችሁ ከሆነ እኔም ራሴ ካለፍኩበት እንደው የራሴን ጥፋቶች ልንገራቸው ስመኝ ካለችው ጋር የሆነ ታይም ላይ እኛ ቤት ውስጥ ምን ፈልግ ነበር እኔ ሁሉን ነገር እኔ በመፈልገው መንገድ ማረግ ፈልግ ነበር እንታቻ በቃ የሆነ የኔ እንትን መታየት አለበት ቤት ውስጥ አይነት ብዬ የማስብበት ታይም ነበር ይሁን እንግዲህ ሳናውቁላችንም የሆነ ታይም ላይ ግብዝ እንሆናለን ገብታችኋል ግብዝነት ማለት ምንድነው አሮጋንስ ምንለው በእንግሊዘኛ እኔ ብቻ አውቃለሁ ወር የኔ እንትን ይበልጣል ምናምን እኔ ማለት ብንጀምርበት ታይም ማለት ነው ሳናውቀው እዛ አክባቢ ሰይጣናዊ የሆነ አጀንዳ አምጥተናል ቤት ውስጥ ገብታችኋል እና ሁሉም ሰው ራሱን በደንብ አይቶ የሌላውን ሰው ድክመት መቀበል ያስፈልጋል አሁን ይሄን ነው መመክራችሁ ነው ካለፍኩበት ላይፍ ዛሬ ላይ ደርሼ ላይክ 16 አመት ልጅ አለ ብያችኋለሁ ብዙ ጊዜ ቆይቻለሁ ትዳር ውስጥ ከ11ኛ ክፍል ጀምሬ ነው እንትን ውስጥ የሄድኩት ምንም ትርጉም ሳይገባኝ ምናምንም ብዙ ነገሮች አድርጌ አውቃለሁ ከዛ ጊዜ ጀምሮ ያለውን ነው የምነግራችሁ እና ብዙ ያየሁት አለ እኔ እሷ ወር ምናምን ብዬ ጣት መጠቆም አልፈልግም ግን በእርግጠኝነት ምነግራችሁ ሁለታችንም ግልጽ የሆነ ኢጎ እንጨምር ነበር ቤት ውስጥ ሌላውን ተውት ሶፋ የቱ ጋር ይቀመጥ በሚል በጣም ከባድ ጥል ተጣልተን እናውቃለን አልጋውን እንቀይር ወይ ላንቀይር አቀማመጡን በዓል መጥቷል ፋሲካ ነው ጊዜ ቤቱ መጸዳት አለበት ዋትኤቨር በሚል ወሬ ተጣልተን እናውቃለን ምንድነው ያኔ የነበረው ነገር ብዬ ዛሬ ወደ ኋላ ቀስ ብዬ ሳስበው ምን አይነት ኢጎ ተጠቀም እንደነበረ እኔም እሷም ማለት ነው
እንዴት ዲስከሽኑን እናጦዘው እንደነበረ ሳስበው ይገርመኛል። ምስክንን ከተቀጥ ድረስ ነበረ እንደናገረው። እንደዛ እንዳትሆኑ ነው ነግራችሁ። ንዝንዝ ቢዝነስ እንድትቀንሱ ብለን ነው ነግራችሁ። ትዳር ውስጥ ብትሆንም ራሱ ብትሆኝም ራሱ ንዝናዛ ላይፍ እንዳይኖራችሁ ጀስት ዶን ኤክስፔክት ሎት ፍሮም አዘርስ። የሆነ ፖሊስ አይነት ቢዝነስ እንዳትጫወቱ ትዳር ውስጥ ማለት ነው። ጠባቂ የሆነ ነገር እኔ ጥሩ አደርጋለሁ ምናምን ራስን ማድነቅ ዋትኤቨር ነው። ምናልባት ባለቤት ልጅቷ ወይም ልጁ ዊክነስ ሊኖርባቸው ይችላል። ቢ ዜር አስ ሳፖርት ማለት ነው። ችግርን ለማሳየት ለቅፎ ለማሳየት እዛ እንደሚገኝ ሰው ሳይሆን ይኖ ድጋፍ እንደሚያደርግ አብሮ ላይፍን እንደሚሄድ አይኖ አይወዝኖት ዛት ካይንድ ኦፍ ፐርሰን። የሆነ ጊዜ በግልጽ ነበረ በቃ የምናገረው፣ ያው አስጠል የሆኑ ነገሮች ሁሉ ተናግሬ ያውቃለሁ ሆነስትሊ ስፒኪንግ። እና ኤቭሪቲንግ ሰላም ነበረ ምናምን ብዬ እዚህ ሸዋሸዋ አላደርግም፣ በግልጽ ነው የምነግራችሁ። የራሴ ላይፍ ስለሆነ ማለት ነው፣ ተምሬበታለሁ። እስካሁን ያለሁበት ላይፍ ነው ተቀዳሚ ነገሬ ነው በህይወቴ። ግን ማአት ኢጎ ገብቶ ያውቃል። እነዛ እንዳታደርጉ አንድ፣ ሁለተኛ ነገር ቤተሰብ ምናምናምን ብዙ ሰው ነው እንትን የሚያደርገው የኛ ሀገር ላይፍ የኛ ሀገር እንትን ላይ። ለምሳሌ ማን ነው መወሰን ያለበት? እውነት ቤተሰብ እስቲ ይህን ጥያቄ ልጠይቃችሁ፣ ቤተሰባችሁ መወሰን አለባቸው የለባቸውም? ስለ እናንተ ትዳር ማን ነው እንትን ማድረግ ያለበት አፕሩቫል መስጠት ያለበት? አሁን እዚህ አሜሪካ ሀገር አንድ ሰው አለ፣ በጣም ታዋቂ ፕሮፌሰር ነው። እና ልጁ በቅርብ ጊዜ አግብታ ነበር እና እንትን ትፈልግ እንዴት ነው የአንተ ኮንትሪቢሽን ነበረ ወይ ስለው፣ አይ በፍጹም እኔ አስተያየት ሰጥቼ አላውቅም ስለ እነሱ ህይወት አለኝ። ለምን አስተያየት አሰጥም ሲሆ ነው ይናደዳሉ። እንደዛ ካደረግ እውነት ለልጆቻችሁ ውሳኔያቸውን ሙሉ በሙሉ ለመቀበል ዝግጁ ናችሁ እናንተ? ለምሳሌ ለቤተሰብ እንደ ቤተሰብ የልጆቻችሁን እንትን ሀሳብ ለማሰጠት ዝግጁ ናችሁ? አለባቸው ወይስ የለባቸውም? ቤተሰቦች ማወቅ አለባቸው የለባቸውም? ሽማግሌ መላክ አለበት የለበትም? ወሰብሰብ ብላ አድርገው ጥያቄ። ያ ክብረ ወርቅ በጣም አሪፍ ነገር ነው ያልሽው። ሁላችንም ሰልፍ ክሪቲካል አሁን ይሄ ስለ ትዳር ህይወት ብቻ አይደለም። በነገራችን ላይ በሌላም ላይፍ ላይ ኢንዋርድ ኤንድ አውትዋርድ ሎከስ ኦፍ ኮንትሮል ምንለው አለ። ሎከስ ኦፍ ኮንትሮል ማለት ኢንዋርድ እና አውትዋርድ ምንለው አለ። እንዴት ነው ህይወታችንን የምናየው ነው። አንዳንድ ሰው እንደምንም አድርጎ ለሆኑ ነገሮች ጥፋተኝነት እንትን የሚያደርገውን ሰው ማግኘት አለበት፣ የሚወቅሰውን ሰው ማግኘት አለበት። ያው ሚውት የሆነው ድምፅ ስለነበረው ነው። ገሰሰው እከፍትልሃለሁ። ጥያቄ መጀመሪያ እዚህ ላይ ቴክስቱ ላይ ጻፉልኝና ላይክ በድምፅ ማድረግ ሲኖርባችሁ ኢንቫይት አደርጋለሁ። እኔ የሆነ ባክግራውንድ የሚገባ ድምፅ ስለነበረ ነው ከአንተ ሳይድ። አብዛኛው ሰው ኃላፊነት ከመውሰድ ይልቅ ሌላው ሰውን ጥፋተኛ ማድረግ እኛ ሀገር ላይ በጣም ተለምዷል። በተለያየ መንገድ በፖለቲካውን ብትሄዱ፣ በሃይማኖቱን ብትሄዱ፣ በትዳር ህይወትን ብትሄዱ፣ ትምህርት ቤት አካባቢ ዩኒቨርሲቲዎችን ሄዳችሁ ስታዩ እኛ ስላጠፋን በእኛ ምክንያት በእኛ ክፍተት ከማለክ ይልቅ ምን ማለት ይበዛል? የሆነ ብሌም የምናደርገው አካል ፍለጋ የምንሄደው ነገር አለ። ግልጽ ነው። ይሄ እንደ ሀገር የዶን ሃቭ ክሪቲካል ማስ ይሄ ትዳር ህይወት ድረስ ይመጣል እና እባካችሁ ሲቃል እንግባ። ያላገባችሁ በተአምር አልፋታም፣ ካገባ በኋላ አይል ኔቨር ኔቨር ዲቮርስ ብላችሁ ጻፉ። ይህን ጻፉ። በተአምር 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 ፍቺ ውስጥ አልገባም ብላችሁ ጻፉ፣ ያገባችሁ ብትሆኑ ያላገባችሁ። ምክንያቱም ይሄ ለራሳችን የነገርነው ነገር ምን ይሆናል መሰላችሁ? ብርታት ይሰጠናል። ለአእምሮአችን ምን ያደርጋል? ጥንካሬ ይሰጠዋል። ማስታወሻ ደብተራችሁ ላይ በተአምር ፍቺ ውስጥ አልገባም፣ በቃ ችግር የለውም፣ ተጎድቼ እኖራለሁ፣ መጎዳት ያለብኝን ነገር ልጎዳ፣ ጉዳትም አይደለም ለቤቴ፣ ለልጆቼ፣ ለትዳሬ የምከፍለው መስዋዕትነት ነው ብላችሁ እስቲ ጻፉ። ሁላችሁም እዚህ ስልጠና ውስጥ እያዳመጣችሁኝ ያላችሁት ሁሉም ያገባ ያላገባ ልትሆን ትችላለህ። በቃ አልፋታም ነኝ
ሌሎችም እንዳይፋቱ ኢቨን ሌሎች እንዳይፋቱ ማስተማር ጀምራለሁ ብላችሁ ጻፉ። ና ና ና ና ና ና ሰይፉ ምን መሰለ አለ መፋታትን ፈልጌ የሚለው መቼ ነው ታዲያ የምታውቀው ነው? ወይን ኢዝ ዛት ታይም መቼ ነው በቃ አሁን እንደማልፋታ አውቄያለሁ የምትለው? በእርግጥ ዝግጁ መሆን አለብህ። ፍቺ ያደርሰኛል ብለህ የምታውቃቸውን ነገሮች ቀድመህ እየቀነስክ እየቀነስክ ኦኬ ናም ሬዲ ኢነፍ አም ፕሪፔርድ አሁን መሄድ እችላለሁ ማለት ትችላለህ። በአንተ መስፈርቶችን ያስቀመጥካቸውን ነገሮች እመነኝ፣ ግን በእውነት ነው የምልህ አንደኛ በደንብ ጸሎት ማድረግ ያስፈልጋል። በደንብ ራስን ማሳመን አለብህ። ሁለተኛ ዶን ኤክስፔክት የተጋነነ ነገር እንዳትጠብቅ እባካችሁ። ዶን ኤክስፔክት ሎት። አንደኛው የፍረስትሬሽን የጥፋት የላይፋችን ላይ ያለመደሰት መነሻ የሚሆነው ከሰዎች ብዙ መጠበቅ ነው። ብዙ አትጠብቅ በቃ። try to be happy by what you have ባሉት ነገሮች ደስተኛ መሆን ስትለማመድ ክራይቴሪያን ዝቅ እየረከ ይዳል ማለት ነው። እመነኝ አብዛኛው ሰው የኖረውን አይነት ዳር ነው የምትኖረው። ያን ያህል የትዳር ጂፒኤ ያለ አይመስለኝም ነው። በጣም ውስብስብ ስለሆነ ማለት ነው ማንም አይነግራችሁ እ ሀሳብ ትንሽ ሼር ላድርግ። ያ መጀመሪያ ጻፍ እዛ እንትን ላይ እዚህ ጋ ጥያቄ ወይም አስተያየት መስጠት የፈለግከው ነገር ምን እንደሆነ ለወቅና እድል ሰጣለሁ። እሺ አንዳንዶቹን ዝም እያልኩ ስለነበረ ነው፣ በኋላ ለእንትን ኦፕን አደርገዋለሁ። እዚህ ቻት ቦቱ ቦክሱ ላይ ጻፉልኝና ከዛ በኋላ ኢንቫይት አደርጋለሁ። እኔ ለምሳሌ ሰይፉን ላናግረው ፈልጌያለሁ። ሰይፉ የጻፍከው ነገር አሁን የሆነ በደቂ በእኔ ጋር በሰከንድ ነው የሚቆጥረው። ኦኬ ጎ አሄድ ጎ አሄድ ጎ አሄድ ሶሪ። እሺ እንትና ማን ነው? ቆይማ ገሰሰው። ኦኬ ገሰሰው ጎ አሄድ። እና ለዛ ነው አስቸግሮ። እሺ እሺ፣ ከዛ ሰይፉን ጋብዛለሁ። አንተ እንትን በልና ሰይፉን ልጠይቀው ስለፈለግኩ ነበረ። ጎ አሄድ። ችግር አስቀድሞ ችግር የለውም። ሰይፉ አለ እስካሁን ያላገባሁት አለመፋታትን ፈልጌ ነው ያልከው። እስቲ ትንሽ አብራራለን በደንብ ለመስማት ፈለግኩኝ። ሄሎ ፍቄ፣ ሰላም ነው? አይ እንዴት ነህ? ደህና ነህ? አለሁ እግዚአብሔር ይመስገን። የሚገርምህ በአውስትራሊያ ሰዓት አቆጣጠር አሁን ከሌሊቱ 8 ሰዓት ነው። እና ፍቄ ስለ ትዳር እናወራለን 11 ሰዓት ብሏል። ሰይፉ አስታወስኩ አሁን ማን እንደሆንክ። ባለፈው ጽፈ ነበረ እንትን ላይ አንተ ነህ አንተ ነህ የጻፍከው እንትን ላይ። ኧረ በእናትህ እስቲ ከአንተማ መስማት ፈልጋለሁ በደምብ። አይ ልጁ የሚቆጥርበት ነገር ከሆነ ነው እሱ የሚለው እኮ ቴክስት ሲጽፍ እንትን ነው ብዙ ሰው ደጋግሞ እንትን እንዳያደርግ ሪስትሪክት አድርገነዋል። ትንሽ ጊዜ መጠበቅ አለብህ። አንዴ ከጻፍክ በኋላ ድምፅ አይደለም ይከለ እንትን አይደለም የቴክስት ብዛት ሳይሆን የሚከለክለው ብዙን ደጋግመው እንዳይልኩ ነው የሚያደርገው። ያጎ ሄድ 8 ሰዓት ድረስማ አሁን ብዙ ቆይተሃል እና እነገሰሰው ጋር ገና ነው ሰዓቱ። ያው አሁን ዝም ብለህ እንግዲህ የተለያየ ዓለም ክፍል ላይ ምናምን ስትዞር ታይም ያው ሪሌቲቭ መሆኑ ይገባህ እና ያው የምተኛው ሲደክምህ ነው እንጂ ስለመሻ አይሆንም። ነው አይገድ ምን መሰለህ፣ እኔ እዚህ ጋር ለማለት የፈለግኩት አሁን ብዙ ትዳሮች፣ በነገራችን ላይ ባለ ትዳር ስለ ትዳር ያው ኖረህበት የምታውቀው ያለ ነገር እንዳልኖር ደግሞ ከአካባቢ ኦብዘርቨር ከሆንክ ከአካባቢ ደግሞ የምታየው ነገር አለ እና ብዙ የማየው ትዳር ላይ ብዙ የማየው ነገር ምን መሰለህ፣ አሁን በጣም አገራችን ውስጥ እየተቸገረ ነው የመጣ ነው። ሰው ጀስት ፎር ዘ ሴክ ኦፍ ጌቲንግ ሜሪድ ነው እየተጋባ ያለው እና ራሳቸውን ሳያገኙ በፊት ላይክ በግለሰብ ደረጃ እንግዲህ ሁለት ግለሰቦች የሚፈጥሩት አንድነት ነው እስካልን ድረስ ሁለቱ ሰዎች ራሳቸውን በፊት ማግኘት አለባቸው ብዬ አስባለሁ። እና እኔ አሁን በጣም አይ ዋንት ቱ ሜክ ሹር ቢኮዝ ለእኔ ማለት ነው ፍቺ ባይ ኤኒ ሚንስ ኦፕሽን አይደለም፣ ባይ ኤኒ ሚንስ ቶታሊ ማለት ነው ኤክሰፕት ባይብል አፕሩቭ የሚያደርገው የፍቺ ሪዝን አንዱ ላይ ሄዶ ካልሆነ በስተቀር ያንን ያው ኦፍኮርስ ምንም ማድረግ አችልም። ግን
ሌሎች ተጨማሪ ነገሮች ግን ዲስከስ አርገ ምናምን እንትን የምትለው ነገር ስለሆነ ለእኔ ከዛ ምክንያት ውጪ ፍቺ እንግዲህ እግዚአብሔር በረዳኝ መልኩ የእኔ አቋም እንደዛ ነው። ነገር ግን ትዳሮችን ሳያቸው የሚፋቱበት ምክንያት ማለት ነው ራስን ካለማግኘት የተነሳ በፊት ማለት ነው የሰውን ሰው ህይወት ውስጥ አስመጣ አምጥተህ ከአብረህ ለመኖር ከምታረገው ሙከራ በፊት ሚስቴን ላግኛት ልረዳት ከማለት በፊት ራስህን ማግኘት ራስህን መረዳት ያለብህ ይመስለኛል። ለዛ ለራስህ ጊዜ መስጠት ያለብህ ይመስለኛል። ብቻችንን አንድ ብዙ ጊዜ እንደምታየው በኢትዮጵያ ኮሚኒቲ አሁን አብሮ መኖሩ ሶሻላይዜሽኑ ምናምን ምናምን እንዳለ ጥሩ ጎን ሆኖ፣ ግን በተወሰነ ደረጃ ደግሞ አሁን ይሄ በትምህርት ከሀገር ስትወጣ ምን ስትል የምር ብቻህን የመሆኛ ጊዜ ይኖረሃል ማለት ነው እና ያኔ ራስን የምታገኝበት እና በኮሚኒቲያችን ስንኖር የግድ ከኢትዮጵያ ወጥተን ሳይሆን ግን ይሄ ብቻችንን የምንሆንበት ጊዜ ሊኖረን ይገባል። ራሳችንን የምር ከሚስቴ ምንድን ነው የምፈልገው የሚለውን ሳላ ከገባው እንደው እንደተጨናነ እንደተነጫነጭ ምን እንዳልን ነው የሚኖረው። እና ምን ለማለት ነው እዚህ ጋርም ቴክስት ሳረግ ላለመፋታት ነው እስካሁን የቆየሁት ስለፍቄ ራሴን ለማወቅ ነው ለራሴ ጊዜ ለመስጠት ነው። ቢኮዝ ትዳር ራስን ሳያገኙ በፊት ከሰው ጋር መኖር መጀመር በጣም ከባድ ችግር ይፈጥራል። ለፍቺ የሚዳረጉት ሰዎች ብዙ ጊዜ የሚጠሉትን እና የማይወዱትን አሲምፕል አዛት ማለት ነው የሚጠሉና የማይወዱትን እንኳን ለይቶ ካለማወቅ የተነሳ ካገቡ በኋላ ሪያሊዝ የሚያደርጉት ነገር አለ እና አንዳንድ ጊዜ ኦፍኮርስ ኮምፕሮማይዝ የምታደርገው ነገር አለ። ግን ትዳሩ ሙሉ ኮምፕሮማይዜሽን ብቻ ከሆነ አት ኤንድ ኦፍ ዘ ዴይ ፍቺንም ታስባለህ እና ፍቺን እንደ ኦፕሽን ላለመጠቀም ስለምፈልግ አይ ጀስት ዋንት ቱ ሜክ ሹር አይ ኖ ዛት 100% ሹር ሆኜ በሁሉም ነገር ጨርሼ ሁሉንም ቦክስ ቲክ አድርጌ እገባለሁ እያልኩ ሳይሆን፣ ግን በጣም ሲሊ የሆነ ሪዝን ከሚስቴ ጋር እንዲያጨቃጭቀኝ ካለመፈለግ የተነሳ ለራሴ ጊዜ እየሰጠሁት ነው ለማለት ፈልጌ ነው። በጣም እናመሰግናለን። ብዙ ሰዓት ቆይተህ እየሰማህንም ስላለህ ያው ኢትዮጵያ ዩኒቨርሲቲ መምህራን ፎረምም አለ በዚህ አጋጣሚ ምነግረህ ላይክ የተለያዩ በተለይ በትምህርትም በስራም እንደዚህ የምንተጋገዝበትን ፎረም አለ፣ እዛ እንጋብዝሃለን። ነገር ግን ለእኔን ስቶሪ ብነግርህ ምናልባት ለአንተ ሊጠቅም ይችላል። እኔ 11ኛ ክፍል ነው እንትን የተባባል ነው ቃል የተግባባ ነው ፈንጂ ረግጠናል አይደል? አንተ በምትለኝ ፈንጂ ረግጠናል፣ ፕራክቲካሊም ረግጠናል ግን የሚገርማችሁ ምንድን ነው ያው ዲተርሚኔሽኑ፣ እኔ አሁን ያን ያህል ሉዝ አረኩ የሚለው ነገር የለኝም። አብረን ስላደግን እዛ ውስጥ ገብተዋል። ድሮ ቫሊዩ የምታረጋቸው ነገሮች ቫሊዩ ይቀየራል፣ እይታ ይቀየራል። ምን ይላል ያው ፍቅር ውስጥ ስንሆን በስሜት ኢንጌጅ ስለምናደርግ በጣም አጥብቀን ስለምናየው እንጂ አሁን አንተ በጣም አሪፍ ኳሊቲዎች ብዙ ነገሮች አሉ ዛሬ ድረስ የደረስክበት ማለት ነው። እነኛ ጥንካሬዎች ቤት ውስጥም ይኖራሉ ብተዋል እና ሪሊ አትፍራ። እርግጠኛ ነኝ አንተ ኮሚት እስካረክ ድረስ አንተ መፋታትን ፕሮፖዝ እስካላረክ ድረስ በአንድ ሰው እንትን እንኳን ፑሽ እንኳን መጠበቅ ስለሚቻል ደግሞ ይሄን ያህል ማቹሪቲ ደረጃ ከደረስክ በኋላ የምታገባት ልጅም ያን ያህል ሪሊ ዝም ብላ ኢጎ ውስጥ የምትገባ አይመስለኝም። አሁን ኦልሞስት አንተ ደርሰሃል ባይ ነኝ እኔ። እዚህ ቤት ውስጥም ያሉ ልጆች እንግዲህ ፎቶህንም በደንብ ብታሳየን ኖሮ እና ሲቪህን በደንብ ሆነስትሊ ቴሊንግ ዩ በእውነት ነው የምነግርህ፣ አትፍራ፣ እመነኝ እመነኝ፣ ነገሮችን አሪፍ ታደርጋቸዋለህ። ኮንፊደንስ ነው መጨመር ታደርገዋለህ። እምልህ ነገርኩ እኮ ኢትስ ኖት ሪሊ አሰች፣ ትንንሽ ነገሮች ነው ያሉት። ሁለተኛ ነገር ወቅ በጣም አፍቅረ የምታመጣው ሰው ነው። ጊዜ ወስደ ነው የምትወስነው። ያውም አንተ ተጠንቅቀህ እስከ ዛሬ የደረስክ ሰው በጥንቃቄ ነው የምትመርጠው እና አይ ዶንት ቲንክ ዝም ብሎ የሆነ ጊዜ በሳምንት በ15 ቀን ከሆነ ሰው ጋር ኢሞሽናሊ እንትን ብለህ ከዛ ትታለላለህ ብዬ አላስብም። እና ደግሞ በኋላ ወርክአውት ስለምታደርገው አም ቬሪ ሹር ዩድ ማኔጅ ኢት ባ ቫሊዩስ አሁን መጠንቀቅ የሚያስፈልገው ቫሊዎች ላይ እንደዚህ ለምሳሌ ትልልቅ ነገሮች ላይ
ብዙ ኢትዮጵያውያን ህይወት ውስጥ እነኛ ነገሮች የሉም። አሁን ሌሎቹ ተፋቱ ተብሎ ማነበው ነገር ትልልቅ ትልልቅ አይ ነው። እኛ ጋር አንዳንዴ ሲሊ ነገሮች ነው ያሉት። ሲሊ ትንንት ንዝንዝ ኦር ዋሬቨር የሆነ ኮንትሮል ለማድረግ መሞከር የት ገባሽ አይነት ነገሮች ይኖራሉ። እኛ እዛ ውስጥ አልፈናል። እኔ አድርጌ አውቃለሁ። ባ ግን የሆነ ታይም እንግዲህ ክሬዲትን መስጠት ስላለብኝ ነው። በዚህ አጋጣሚ ለምሳሌ እኔ በጣም መጥፎ በነበርኩ ሰዓት በእውነት ነው የምላችሁ፣ የእኔ ባለቤት ደግሞ በጣም አሪፍ ነበረች። ባ እሷ ጋር ደግሞ በጣም የሆነ ኢጎ በሚመጣ ሰዓት እኔ ላይክ ዲፌንሲቭ ሆኛለሁ ማለት ነው። ነገሮችን አስታክያለሁ ያ ነገር እንዳይጎዳል እና አብረህ በመረዳዳት ስለምትሄድ ቨሪ ሹር ዩል ሜክ ኢት። ችግር የለውም። ሲቪ ድሮፕ አድርግልን እዚህ ጋር ሲቪ ከሰው ከተቆጠርኩ አረጋለሁ። እግዚአብሔር ስጥልኝ። እሺ እንትና ማን ነው? ገሰሰው በድምፅ ልናገር ብለህ ነበር። ገሰሰው እየሰማኸኝ ነው? ገሰሰው ኧረ ገሰሰው። እሺ ወዳጆች አንፋታም ብለናል አይደል? በተአምር እግዚአብሔርም አያምጣው እኛም ለፍቺ ዝግጁ አይደለንም። እግዚአብሔር ያዝልን ብለናል። እሱ አንፋታም። በቃ የምንችለውን ሁሉ እናደርጋለን። የምንችለውን ሁሉ እኛ ደግሞ የምንችለውን ሁሉ ካደረግን አምላክ ይጨምርበታል። አሪፍ ነው የሚሆነው ማለት ነው። አንደኛ እሱን ብለናል። ዛሬ እንዳትረሱ፣ ስለ አባዜ ተነጋግረናል። ልዩነቶቹን ስለማጥበብ ተነጋግረናል በተቻለ መጠን ኦኬ። እና በፍጹም ላለመፋታት ተነጋግረናል ማለት ነው። ሌላው ብዙ አለመጠበቅ ነው። ትንሽ በተለይ ልጆች ሲመጡ ነው ወዳጄ በትክክል የለ ደስ የሚል ትዳር ውስጥ ብትገባው ይሄ ቬሎ ምናምን ባለ ጊዜ ሙሽራዬ ምናምን ታይም እንዳይመስል ትታለላለህ። ያኔ አይደለም ልክ ልጆች ስታመጣ ደስ የሚል ትዳር ውስጥ ትገባለህ። ያኔ ይታያል። ልጆችን ስታያቸው ትዳር ምን እንደሆነ አምላክን የምታመሰግንበት ብዙ ነገሮች ይታዩሃል። ልጆችም ኖሮን ሁሉ ብናጠፋም ራሱ ጌታም ደግሞ ስለሚጠብቀው ትዳርን ይጠብቃል። አምላክ እመኑኝ፣ እግዚአብሔርም ይጠብቃል። እና አይሰማችሁም እንዴ? እሺ እንትና ማን ነው? ገሰሰውን ፈልጌ ነበረ እና ገሰሰው ድምፅህን አልቀደም ልናገር ብለህ ስለሄድክ ገሰሰው ይሰማሃል? ይሰማል። አንተ እኮ በጠዋት ከተገኙት ውስጥ አንዱ አንተ ነበርክ። ዛሬ ሽክ ብለን የመጣኸው ብለውኛል። እውነት ነው? በጣም በቃ በጣም ዛሬ ገሰሰው ሲመጣ ራሱ ልብስ ቀይሮ ምናምን ሻወር ወስዶ ነው የወጣ ብለውኛል። በል እንግዲህ አሁን እስኪ ይኸው መድረኩ ያንተ ነው፣ ንገራቸው። እያዳመጡ ነው ያሉት። እንግዲህ እኔ ያለኝን ሼር የማደርገው አትሊስት ያው እስካሁንም ከነበረኝም አንዳንድ ህይወትም ጭምር እንደገና ከማያቸውም እንደ ኤክስፒሪየንስ የሚጠቅም ከሆነ እያስብኩትን ኦርጋናይዝ አድርጌ ይዤ የመጣሁት እንግዲህ እሺ ኖርማሊ እንግዲህ በዚሁ አጋጣሚ አንድ ልጅ አለኝ። እኔ በልጅነት የወለድኳት የስድስት ዓመት ልጅ አለኝ። ግን ምንድነው አሁን ዋናውን ሳመጣው የሰው ልጅ ያለ ድክመት ወደዚህ ምድር ላይ አልመጣም እና ለትዳር ትልቁ ነገር ብዬ የማስበው እኔ የእኔን ድክመት አጠገብ ያለች ሴት ልጅ ከእኔ ጋር ለመኖር ስታስብ መረዳት አለባት ወይም ደግሞ የኔን ድክመት መቀበል መቻል አለባት ብያምናለሁ። እኛው ባለኝ አስተሳሰብ ማለት ሲቀጥል ደግሞ እኔ ደግሞ በተመሳሳይ የእሷን ደካማ ጎን መቀበል የምችልበት አቅም ሊኖረኝ ይገባል። በየትኛውም አይነት እነዚህ መስፈርት ብለን ያስቀመጥናቸው ነገሮች አሉና እነሱም ብናስቀምጣቸው ቢያንስ የእሷን ድክመት እኔ መቀበል መቻል አለብኝ። ያ ካልሆነ የትኛውንም አይነት መስፈርት ብናስቀምጠው ወደፊት ሊቀጥልልን አይችልም ትዳሩ ማለት ነው። እና ሌላው ደግሞ
عند حساب مستر تلقوا من نجاجر مجار مالك تلقى ميون تنش لمسالي تقارقو من ليتنا كتشبلو من نجاجر بتعمل لا يالو كتشبلو من نجاجر بتعمل تلك باري والو ليلة نيو لمسالي هون أنا بهون ساعات يالين بيجتانا بس بنبرو جزي ينبرني يتا بتعمل لا يالو አመንደነው እሱ ከስሜት አንሳር ማለት አሁን ተዳርሉሽ ሲገባ ምንድነው መጀመሪያ መታወቅ አለ ከዛ መላመት ወደዛ በምን ሄደበት ሰዓት ለምናስቀምጣቸው መስፈርቶች ምናይበት መንገድ የዛን ጊዜና አሁን ላይ ይለያያል ለሁለቱንም ሰዓት ላይ ስንደርስ ቁጭ ብለን ማውራት መቻል አለብን ወደ ትዳር ህይወት ስናመራ ደግሞ እኔ የምቀበለው ድክመት ነው ወይ አላት ከተሞክሮ አንድ ሁለት ጓደኞቼን ላንሳቸው አንደኛው ቤቱ በጣም ተውቦ ወይም ደግሞ ንጹህ ሆኖ መጠበቅ ይፈልጋል ቢስቱ ልጆችን ጽዱ አድርጋ ቤቱን ንጹህ አድርጋለት ሌላውን ነገር ምንም ታደርግ ችግር የለበትም መንገድ ላይ ሆኜ ነው እንግዲህ ያወራዋቸው ያለው ትክርታ ድምጽ ችግር የለም እንቺ እንተኑ እንዳያመልጠኝ ብዬ ነው የገባውትና ያኛው ጓደኛዬ ደግሞ አንደኛው ጓደኛዬ ውሸት አይወድም ከዋሸቹ በቃ ነው ትዳሩ ተበላሽ ማለት ያኛው ደግሞ ቤቱን የምታሱብለት ልጆቹን የምትንከባከብለት ሰውዬ የሱ መስፈርት ይሄን ነገር ማድረግ ለሱ ማለት ቢስቱ ይሄንን ካደረገችለት ሌላ ምንም ችግር የለበትም ያኛው መጥዋሽው ሰውዬ ደግሞ ለዚህኛው በታመጣለት በተቃራኒ ምንም የሚሆነው የሚቀበላት ነው መጥዋሽውን ችግር የለበት ምንድነው እሱ ብቻ ልጆችን ልጅታርክልኝ ቤቴን በዚህ መንገድ አሳምረው ውሸት ለራሷ ነው እግዚአብሔር ይጠይቃት ብሎ ነው የሚያምነው አንደኛው ጓደኛዬ እንደውም አንተም ታውቃቸዋለህ አዋሳ ስማር ነው እንግዲህ እነዚህ ሰዎች የነበሩት አንደኛው ደግሞ ውሸት አይወድ ሌላ ምንም ነገር አድርግ ይቀበላል ቋሽቹ ግን አይቀበልም እና ሁለቱ ሰዎች ግን ጓደኛሞች ናቸው የተለያየ ባህሪ ያላቸው ሰዎች የተለያየ ባህሪ ነው የሚያኖሩትና እነሱን ስለሴት ወይ ደግሞ ስለሚስት ማውራት ቢችሉ የማያግባባቸው ፍልስፍና ላይ ነው ያሉት ማለት ግን የባለቤታቸው ድክመት ያንዳንዳቸው አክሴፕት ያደርጋሉ ሴቶቹን በተመሳሳይ በዛ መንገድ ገሰሰው አንድ ጥያቄ ልጠይቀ ስቲላርፍ ተዳር አንድ ጥያቄ ልጠይቀ ይቅርታ ስላቋረጥኩ አንተ አንዲት ልጅ የፍቅር ጥያቄ ብታቀርብልህ ለመቀበል ዝግጁ ነህ አንይ ዝግጁ ነኝ ምንም ችግር የለብኝም ወንድና ሴት መጠየቃቸው ልዩነት የለውም ምንም ልዩነት የለውም ከዛ ማለት እሺ እኔ በጠይቃትም እሷ በጠይቀኝም ምንም ችግር የለብኝም ግን ፐርፐዚቭሊ አሁን ላይ ያለኝ ሴናሪዮ ምንድነው ያለኝ ስታን እኔ ሳውራ ታዳምጠኛለች ወይ ሲቀጥል ደግሞ ቻሌንጅ የምታደርገኝ ሴት እኔ አሁን በዚህ ሰዓት እኔ ብቻ ቻሌንጅ ያድርጋት ወደ ህይወቴ እንድትመጣ አልፈልግም ምን አይነት ቻሌንጅ ምን አይነት ቻሌንጅ ለምሳሌ የሆነ ክፍተት እኔ ጋር ቢኖር ለምን ብላ ጠይቃ ያንን ነገር ለማስተካከል በበጎ ምትመጣ አይ እኔ እንደዚህ ማድረግ አለብኝ ብዬ በማነሳበት ሰዓት መልካም ነገሮችን እንደምሳሌ አንስታ እኔን የማሳመን አቅም ያላት ሴት እኔ አልኩት ብቻ ይሁን የሚል ሴናሪዮ ይስመጣ አይ ነው ይሄኛው መንገድም እኮ ትክክለኛ ነው ይሄኛው ነገር ብናደርገው በዚህ መንገድ የተሻለ መንገድ ላይ መድረስ እንችላለን የሚል ሐሳብ ማምጣት የምትችል ሆነ እኔ እንደዛ አይነት ሰው ቢሆን የመስማት እንትኑ አለኝ እንዴት ነው የምታውቀው እሱን እንዴት ታውቃለህ ሳታገባት ትፈትናታለህ ማለት ነው እሱ ነገር መኖር አለ መኖሩ እሱ ነገር እንዴት መስተለ መኖርና ለመኖሩ ችግር ሁሌም አለ የሚገርም በትዳር ህይወት ብቻ አይደለም የዛን ጊዜ በትዳር ህይወት ውስጥ የሚኖረው ችግር እንዴት መስተለ በፊት መንገበው ሁለት ቁልፍ ይዘን ነው የምንኖረው የሆነ ሰዓት ላይ እንገናኛለን አጭር ጊዜ ስለሆነ መልካሙ ሰዓት ይበዛል
ወደ ትዳር ህይወት ስንገባ ግን አንድ ቁልፍ አንድ በር ነው ይዘን የምንገባውና መሰላቸት የሚባሉ ነገር ይመጣል። ገብቷል? እዛ ጋር ሰፋ ይላል ማለት ነው። ቆይ እስቲ ሴቶችን የሴቶችን ድምፅ አልሰጠህም እያሉኝ ነው እና አንዴ ተመልሼ አስገባሃለሁ። አንተን ትንሽ ጊዜ ጠብቀኝና ከሴቶች እስቲ ለሴቶች እድል ልስጥ። እስካሁን ሴቶች አልተናገሩም፣ በጽሁፍ ብቻ ነው እንጌጅ እያደረጉ ያሉት እና እድል ስጣቸው ተብያለሁ። ትሽ ሴቶች ክብረ ወርቅ ትንሽ ከአንቺ መስማት ፈልጋለሁ። አክቲቭሊ እየተሳተፍሽ ስለሆነ እስቲ ምከሪያቸው እዚህ ቤት ውስጥ ያላገቡትን። አንቺም አላገባሽም እና አላገባሽም አይደል ክብረ ወርቅ? እስቲ በድምፅ ንገሪያቸው፣ እስቲ ምከሪያቸው። እነኝን ላጤዎች፣ እነኝን ላጤ ወንዶች ምን ማድረግ አለባቸው? ለምሳሌ እንዲሳካላቸው ምኞታቸው እንዲሳካ ሴቶች፣ የአንቺ አይነት ሴቶች ምንድን ነው የምታዩት? ምንድን ነው መሟላት ያለበት? እንዴት ሆነው ይገኙ እነኚህ ወንዶች? ንገሪያቸው እስኪ። እኔ ማስቀምጠው ምንድን ነው ዲስከስ ማድረግ መቻል እና በደንብ ማዳመጥ። አድማጭ የሆነ ሰው ጎበዝ ነው። ሁሉም ነገር በማውራት ችግሮች ይፈታሉ ይባል የለ? በዲስከሽን የማይፈታ ችግር የለም። ሌላው ደግሞ እኔ ራሱ በጣም የሚደብረኝ ነገር ብዙ ጊዜ የሆነ ሀሳብ ሬይዝ ባደረግክ ቁጥር ሰው እሺ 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 ብሎ ከተቀበለ የሆነ ችግር አለ ማለት ነው። ወይ ያ ሰው አርጊዋ ለማድረግ እንዳለ ሆኖ ያ ሰው የራሱ የሆነ ፐርስፔክቲቭ የለውም ማለት ነው። ወይም የራሱ የሆነ የሚይዘው ኮርነር የለውም። አንተ በመራኸው ወይም በወሰድከው መንገድ በየትኛውም ገደልም ቢሆን ሊገባ ነው ማለት ነው። ስለዚህ ቻሌንጅ ማድረግ ቅድም ያለውን እኔም እሱን እንትን እላለሁ እና ያለኝ ሀሳብ ይሄ ነው። ቅድም ከደመርኳቸው ወይም ከጻፍኳቸው በተጨማሪ ምን አስበሻል? መቼ ነው መጋባት ያሰብሽው? እስኪ እንደው ትንሽ መስፈርቶችሽን ለሌሎች መማሪያ ሊሆኑ ሌሎች ይሆን ልጅ እዚህ ዛሬ ሻወር ወስደው ከሀያ ደቂቃ በፊት የገቡ ልጆች አሉ ቀድመው እና የት አሉ? ሴቶችን አምጣልን እንጂ ወንድ ብቻ ሰብስበ ነው እንደ ምታወያየን ያለዋል። እና የአንቺ አይነት ድምፅ ይፈለጋል። እና ንገሪያቸው። እኔ በዚህ ሰዓት ብዬ ቅድም እንደጻፍኩት ነው ሪሌ ማድረግ ይህን ያህል እንትን ችግር ያለው አይመስለኝም። በዚህ ሰዓት ብዬ ያው ዝም ብዬ በግምት ያስቀመጥኩ ላስቲር ነበር ከጥቁር አንበሳ ቤሲሴን የጨረስኩት 2021 ላይ እና ላስቲር እና ዲሲር ብዬ ነበር ያሰብኩት። ምንድን የተማርሽው? እኔ ነርስ ስፔሻሊስት ነኝ። ነርስ? ኦኬ፣ በጣም አሪፍ። ሌክቸር ነኝ ዩኒቨርሲቲ አሼ ያውቃል። የት ነው የምትሰሪው? ወላይታ ሶዶ ዩኒቨርሲቲ። ቅድም ስትል ሰምቼ ነበር። በዛ ያለ እንትን እኮ በቃ ፕሮፖዛል ሊመጣ ነው እና ምን ይሻልሻል? እሱ ያው ሶርት ማድረግ መንገድ ችግር የለውም በይ ይምጣ። በጣም አሪፍ። አይ እንግዲህ ምንድን ነው ብዙ ጊዜ አይተሽ ከሆነ በእንዲህ አይነት ውይይቶች ላይ ወንዶች ነው የሚናገሩት ምናምን እና ላይክ አሁን ባለፈው ሶዶ የነበረኝ ስብሰባ እንትን ነበርሽ እንዴ? ስልጠና ላይ አልነበርሽማ? አልነበርኩም። ቅድም ስታወራ ስልጠና ነበረን፣ ወላይታ ሶዶ ግብርና ኮሌጅ ላይ ስልጠና ነበረን፣ የጀንደር ስልጠና ነበረ እና አንዱ ዲስከሽን የነበረው ወንድ ይጠይቅ ወይ ሴት ትጠይቅ የሚል ነው። ሴት ልጅ ከጠየቀች ወንዶች ይንቋታል የሚል ነበረ። የእኛ ሀገር ወንድ ኩሩ ነው፣ ራሱን ከፍ አድርጎ ነው የሚጠብቀው የኢትዮጵያ ወንድ አሉ ላይክ የተሳተፉት ሰዎች እና አንቺ ያኔ ብለሽ ነው እንጂ እኮ እኔ አልፈለግኩም ምናምን ማለት ይጀምራል በኋላ አይነት ነው የተሰጠው እንትን ላይክ። ስለዚህ ጥያቄው መጀመሪያ መነሳት የነበረበት ማን ያንሳ ማን ይጀምር ሳይሆን ትክክለኛ ቴንደንሲው አለ ወይ ለሁለቱም ወገን። ቴንደንሲው ከሌለ ማንም የሚጠይቅ ወደፊት የሚሄድ ነገር ወይም የሚያድግ ነገር አይደለም። ፍላጎት ማለት ነው። ስለዚህ ማን ጠየቀ ሳይሆን ቤዝ የሚሆነው ፍላጎት ነው። ስለዚህ አንቺ አሁን የመጨረሻ ልጠይቅሽ እና እዚህ ቤት ውስጥ ላሉትን ወንዶች ለመጠየቅ ዝግጁ ነሽ? ራስሽ አይተሽ ላይክ አሁን ብዙዎቹ ችግር የለውም ነው የሚሉት ላይክ ማንም ቢጠይቅ ችግር የለውም ነው የሚሉት እና
እዚህ ውስጥ አይተሽ አንዱን እኔ አብረን ብንሆን ደስ ይለኛል ብለሽ ቴክስት ለመጻፍ ወይም ኢሜይል ለመጻፍ ዝግጁ ነሽ? ካወቁ ያ ያ ያው ያው አይከብደኝም፣ ግን ማምቆ ነው ከባድ። እስካሁን አርገሽ ታውቂያለሽ? እስካሁን አላረኩም። እስካሁን እንደዛ ቁጭ ብዬ ማላሰብኩበትም። በጣም አሪፍ። አይ እንደው እንደዚህ ትንሽዬ በላይክ ልስማ ብዬ ነው። ፖይንቱ ምንድን ነው? ምናልባት እዛ ሶዶ የሰማሁትን አይነት እኔ የምጠይቅ ከሆነ ወንዱ የሆነ እንትን አድርጎ ያየኛል አይነት የሚል ቴንደንሲ ካለሽ ወንዶቹ ላይክ ለነሱ ለግንዛቤም ስለሚያግዝ ማለት ነው። አሁን በጣም ብዙ ማጀመሪያ የሚለው ማጠየቅ የሚለው በተአምር ከእንትን ጋር ስለማይገናኝ ከትዳር ስኬት ጋር ስለማይገናኝ ዋናው የሰዎቹ የማሰብ ብቃት የማስተዋል ብቃት እንጂ ማጠየቀ ሰርግ ኖረ አልኖረ ሽማግሌ ተላከ አልተላከ የሚለው አይደለም ነገሩ። በኋላ ነው ፕሮሰሱ ነው። ቅድም እንዳልኳቸው ትክክለኛ ትዳር ውስጥ የምትገቡት በተለይ ልጅ ከተብ ኖረ ምናምን ብያቸዋለሁ። እና ኤኒዌይስ አንቺም እንደ ሰይፉ ትንሽ ፎቶ የደበቃችሁብን ሰዎች ፎቶችሁን ምናምን እንዲታይ ብታደረጉ ጥሩ ነበር። እኔ ራሴ ለማየት ሞክሬያለሁ። ሲጀምር ከፎቶ ጋር አይገናኝም። ኤኒዌይስ አንቺም ስለገባሽ አመሰግናለሁ። ሌላ እስቲ መናገር ይፈልጋለ ድምፅ እስካሁን ያልሰማ ነው ከሴቶች ላላገቡት ቅድሚያ ሰጣለሁ። ስንት ሴት ነው ያለኝ ቤት ውስጥ? ክብረወርቅ አለች፣ ስመኝ አለች እና ወይሪት ሻሎም ሻሎም ነበረ ይቀድም ያለም የለችም እንዳለ ወንድ ነው ይበዛው። አይ ነው ላይክ ግን ይሄንን እንትን ሪከርድም እያረኩት ነው በነገራችን ላይ ይሰሙታል። እና በማማር ስለሆነ በብዛት ይሄ ቶፒክ ከትምህርት ቤት የምንማረው ስላልሆነ እናውቃለን። በሌላው ሙያ ዲግሪ ያለን ምን አለን። አሀ ሻሎም አለች። የት ነው ተደብቀሽ ያለሽው? እንትን እየደበቀ ቢመጣ እንዴ ሻሎም አለች። ሻሎም ይለፈኝ ብላለች። እንዴ አልፈሽም፣ እንደዚህማ ማለፍ የለም። ተይ ተይ እንዴ፣ ለምን ነይና ንገሪያቸው እንጂ እዚህ እኮ ምክር ፈልገው ነው የመጡት። ምከሪያቸው፣ ሚስት ከፈለጋችሁ ይሄን ከእናንተ እንጠብቃለን በያቸው እንጂ። አዎ እንዳያልፋት የሚል ብዙ ሰው ነው ያለው ድምፅ ቤት ውስጥ። እንዲህ አልፍሽም፣ እኔም አልፈልግም። ትንሽማ ምክር ስጫቸው። እውነት ይሄ ሁሉ ላጤ እዚህ ቤት ውስጥ እንትን እያለ ጋይድ ልታደርጋቸው ይገባል። የወንዶች ድምፅ ስለበዛ ብዬ ነው። እሺ ያ ጀስት ቴል ደም ችግር የለውም። አይ ዶንት አስክ ዩ ዩር ፕራይቬት ላይፍ አልጠይቅም። ከፈለግሽ ብቻ ነው የምትነግሪኝ። ግን እንዴት ቢሆን ይሻላል? ላይክ ስሬ ምንም ችግር የለውም። ሌሎች አጀንዳዎች ላይ እንደምንወያየው ይህንንም እንወያያለን። ምንድን ነው እንዲህ አይን አፋር የሆንሽ? አንቺ ደግሞ አይን አፋር አልነበርሽም እስካሁን። ሻሎም እሺ፣ አይን አፋር ሆናለች፣ ተደብቃብኛለች። ዝርዝር ውስጥ አላያትም የት እንዳለች ራሱ። የሆነ ቦታ ተደብቃ እያየችን ያለችው። እሺ ሌላ ወንድ አስተያየት መስጠት ይፈልግ? ያ ደስ ቢለው። ይኸው የሀሳብ ሙግት የሚሞግተኝ ሰው እፈልጋለሁ ያልሽው፣ ይኸው ሞጋሽ ተገኝቷል። እንግዲህ ክብረ ወርቅ ሙግት የሚሞግት ሰው ትፈልግ የለ? ሰይፉ እየሞገተሽ ነው። እንግዲህ በሉ ከድምፅ ያልሰጠሁት እስካሁን ያልተናገረ ሰው ማን ያለው እዚህ ቤት ውስጥ? ልጅ አለም አለ። ሰማያትን ያለው ተመስገን አሰግድ። ዳኝ አለ። ዳኝ አይነው ትዳር ላይ ነው ያለው። እሱም ብዙ ሊነግራችሁ ይችላል። ኧረ መተፋፈር በዛ። እንዴት ነው ነገሩ? ከባድ ቶፒክ አነሳው አይደል?
ዳኛ አታግዘኝም? ተጋባዥ እንግዳ እኮ ነህ አንተ። ድምፁ አስቸግራቸዋል መሰለኝ። አምነት ሲሆን ለሁሉም ወዳጆች ዛሬ የተነጋገርንባቸውን ነጥቦች አጠር አጠር አድርጌ ልጨምር፣ ላይክ ሰመራይዝ ላድርግ። አንደኛ ምን ብለናል? መስፈርት ላይ መጀመሪያ የማስተዋል አቅም ማቹሪቲ ያል ነው ሰው ዝግጁ መሆን አለበት። ሰይፉም ክብረ ወርቅም ሲጨምሩ እንደነበረው ስመኝም ስትል እንደነበረው ምንድን ነው የትዳር ህይወት በደንብ ማስተዋል ይፈልጋል። ዝም ብለን በስሜት ተገፋፍተን ወቅታዊ በሆነ ቸኩለን በጊዜያዊ ነገሮች ተታለን የምናደርገው ሳይሆን ጥሩ ቤተሰብ እንዲሆን ጥሩ ጥሩ ልጆች ነገ ኢትዮጵያን፣ ሀገራችንን፣ ዓለምን የሚያገለግሉ ሰዎች የሚያድጉበት ቤት ስለሆነ ባንወልድ እንኳን አሳድገን የእናትና አባት የሌላቸውን የተቸገሩ ህፃናትን ወስደን ስለምናሳድግ ለዝም ብሎ ለራሳችን ጊዜያዊ ደስታ ሳይሆን ስሜታችንን ያዝ አድርገን ሁላችንም ለሌሎች ላይ ማየት የምንፈልገውን ነገር እኛ እንዲኖረን እያደረግን በሰፋ አድርጎ በማሰብ በመቻቻል ብዙ ባለመጠበቅ የምንኖረው ነው በሚለው ተስማምተናል። ሁለተኛ ነገር ከማጠየቀ ወንድ ጠየቀ ሴት ጠየቀ የሚል ልዩነት እንደሌለው፣ ክብረ ንጽህና ይኑር አይኑር የተለያየ አይነት አመለካከት እንዳለ፣ አንዳንዱ እንዲኖር ይፈልጋል ሌሎቹ እንዲኖር ማይፈልጉ አሉ። ታቸዋል ሃይማኖት ኢቭን ሃይማኖት ባይመሳሰል እንኳን ችግር የለኝም እኔ ትዳር መመስረት ይችላሉ ያለን ሰው አለ። እንግዲህ የበለጠ ዝግጁነት ይጠይቃል። ልዩነት ባሰፋን ቁጥር ጎበዝ መሆን አለብን። አንዱ መመክራችሁ ነገር እሱ ነው። ለምሳሌ ሌላ እምነት ወይም የሌላ ሀገር ሰው የሌላ ባህል ሰው ጋር ትዳር ማድረግ ስትፈልግ ዝግጁ መሆን አለብህ መንገጫገጮችን ለማለፍ። የማይሆን ነገር የለም። ብዙ ሰዎች አሳክተው አሳይተውናል። ዋናው የእኛ ብቃት ነው እንጂ የትዳሩ እንዴት ተመሰረተ ከማጋ ተመሰረተ የሚለው ሳይሆን እኛ እውነት ብቁ ነን ወይ፣ እኛ ለስሜት ማቹሪቲ ላይ ደርሰናል ወይ፣ ይህ ከችኮላ በነፃ እንትን ውሳኔዎች ወስነናል አልወሰንም ከሚለው ጋር አብሮ ሄደ። የሰጠዋችሁ አሳይመንት አለ እዚህ ስልጠና ላይ። ይህን ስልጠና እየሰለጠናችሁ ያላችሁ ለሰርቲፊኬት የምትሰለጥኑ ከሆነ ሌሎች ወጣቶች እንድታሰለጥኑልኝ ስለምፈልግ ከእናንተ ፊድባክ እፈልጋለሁ። ለምሳሌ እያንዳንዱ ሴሽን ውስጥ ባለው መሰረት ያደግንበትን ያሳለፍነውን የራሳችንን ኤክስፒሪየንስ ጨምረን እንዴት ነው የምንረዳው፣ ለምሳሌ የፍቅር ህይወት ማለት ለእኛ ምን ማለት ነው፣ እንደዚህ የሚለውን ነገር ለራሳችሁም በደንብ ያሰባችሁበት ሪትን የሆነ ሪፈረንስ ቢኖራችሁ ከራሳችሁ ህይወት ለሌሎች ወጣቶች ድጋፍ ማድረግ ስለምትችሉ ምን ብያቸዋለሁ፣ እዛ ቪዲዮን ሪከርድ የተደረገ ቪዲዮ አለ ስለዚህ ሴሽን። ይህንን ሴሽን በተመለከተ ሰፋ ያለ እንዳላሰለቻችሁ ኢንጌጂንግ እንዲሆን ብዬ ነው ዛሬ ይሄኛውን ትንሽ ላይክ በድምፅ እናንተም እየተነጋገራችሁ የእናንተንም ሀሳብ እየወሰድኩ ለመሄድ እንትን ያደረግኩት። ኦልሬዲ ለዚህ ሴሽን ሪከርድ የተደረገ አለ፣ የዚህኛውንም ታዩታላችሁ። እና በተለይ በተለይ ልዩነቶችን እያጠበብን በሄድን ቁጥር ያሉት ልዩነቶችን ደግሞ በመቻቻል ለመቀበል ዝግጁ ከሆን በዊን ዊን በሆነ ሴናሪዮ የምታምን ሰው ከሆንክ ከሆንሽ ችግር የለው። እኔ የነበረኝ የራሴ ልምድ ነግሬያቸዋለሁ። የሆነ ጊዜ ነገሮች በእኔ ፌቨር እንዲሆኑ በጣም እፈልግ ነበር። አዜ ነው ዘዴት ግን ድካም እንደሆነ የተረዳሁት። ለምን ሰዎች እሺ ብለዋችሁ ራሱ እሺ ያሉትን ነገር ላያደርጉ ይችላሉ። የሆነ ጊዜ ባለቤቴ እሺ የምትለኝ ጊዜ ነበረ። የሆነ ታይም ለዚህ ስትታረግ ነበረ። እኔ እንደገና ፕሪንሲፕ ላይ ብዙ ነገሮች የተቀያይረው ምናምንና ከሁላችንም ሪሌሽንሽፕ ውስጥ የምናመጣው ኢጎ አለ፣ የምናመጣው ጥሩ ነገር አለ። ብስለት ማለት ምንድን ነው? ኢጎዎቹ መቀነስ፣ ቆንጆ ነገሮቹ መጨመር፣ ሰፋ ማለት፣ አንድ ሰው በጣም ስለተናደደ አብረው አለመናደድ ነው፣ በቀላሉ ስሜታዊ አለመሆን እና ኢሞሽናል ኢንቴሊጀንስ ላይ የተነጋገርነውን ነገር እንዳትረሱት።
ምንድን ነው ሊያናድድህ ወይም ሊያጣላህ የሚችለው? ለምሳሌ ባለቤቴ ከሌላ ሰው ጋር ፍቅር ከጀመረች ብለን እንላለን። ከዋሸችኝ ቅድም አሁን እንትና ሲል ነበረ፣ ማን ነው ገሰሰው፣ እንድትዋሸው አይፈልግም የሚለው ጉዳይ ማለት ነው። ያስቀመጣችኋቸው መሆን የለበትም ብላችሁ ያስቀመጣችኋቸውን ነገሮች በደንብ ራሳችሁን ጠይቁ። ቢሆንስ መዋሸት የለባትም ብትዋሽስ ብላችሁ ራሳችሁን ጠይቁ። እውነት በቃ ዋሸች ማለት ከአንዳንድ እሷ ያንተ አይደለችም ማለት ነው? እንደዛ ነው የምናስበው? አይደለም። ስትታመም እንደምናሳክማት ሁሉ ማለት ነው፣ የሆነ ነገር አደጋ ቢደርስባት እንደምናሳክመው ሁሉ ዩ ጀስት ቢ ዜር። በዛ አይነት ማይንድ ሴት ትዳር ውስጥ ብትገቡ እመኑኝ፣ እኔ ያሳለፍኳቸውን ገጭ ገጮች እናንተ ጋር አይመጡ። እኔ እንዲህ አይነት ስልጠና ሰልጥኜ አይደለም ስጀምር፣ 11 ክፍል ነው የጀመርኩት ብያቸዋለሁ። ከዛ ጀምሮ የመጣ ይገዋል፣ አሁን ድረስ ጥርት ብሎ ተጠርጎ ያልወጣ ይገዋል። ግን ምን እያደረግን ነው? አሁን እኔም ባለቤቴም የምናውቀው ኢቨን ልጆቻችንን ጭምር እንዲህ አይነት ስልጠናዎች እንዲሰለጥኑ እያደረግን ያለ ነው። እኛ ለምሳሌ አዲስ አበባ አካባቢ ያላችሁ እንትና የሚያሰለጥነዋል፣ ዳዊት ድሪምስ የሚያሰለጥነው ስልጠና ነው። በጣም ኳሊቲ ስልጠና የሚያሰለጥነው። እድሉን ካገኛችሁ ሂዱና ውሰዱ ያን ስልጠና። እኔ ባለቤቴም እንድትሰለጥን አድርጌ ያለው፣ ታላቋ ልጅም እንድትሰለጥን አድርጌ ያለው። ከስልጠናው በኋላ ያለውን ለውጥ ልነግራችሁ አልችልም። በቃ ሰዎች ፖዚቲቭ ኢነርጂ እንዲያመጡ ቤት ውስጥ ገብታችኋል፣ ጥሩ ጥሩ ሀሳቦች እንዲነሱ። ይሄ አሁን ታውቃላችሁ ወቅታዊ ግዳዩ ምኑ ምኑ፣ ስንት የሚደብር ነገር አለ እየመጣ እንትን የሚያደርገን እና ያ ቀስ በቀስ ይመጣል። ልክ ነው ሰይፉ፣ ይሄ ነገር ውስጣችን ያለ ከአንዳንድ የሚገኝ ሳይሆን በየጊዜው ቀስ እያልን የምናሳድገው ነገር ነው። ጊዜ ይወስዳል እዛ ደረጃ መምጣት። ገብታችኋል? እና ያ ምንድን ነው ያለበት ዊ ሃቭ ሳምሲንግ ቢፎር ዊ ስታርት ሪሌሽንሽፕ ዛት ኢዝ ዋት አም ሴይንግ ዶን አስክ። ለምሳሌ ኢኮኖሚ እስካሁን ያልተነጋገርነው አጀንዳ አለ። ሁለቱም ገቢ ሊኖራቸው ይገባል አይገባም? እስቲ ዝም ብላችሁ አስቡበት። ወደ ትዳር ከመግባታቸው በፊት ወንድም ሴትም ራሳቸው ገቢ ሊኖራቸው ይገባል ወይስ አንድ ሰው ብቻ ገቢ ይኖረው? ዋት ዱ ዩ ቲንክ? ዋትስ ዮር ኦፒኒየን? ሁለቱም ካላችሁ ቦዝ ብላችሁ ጻፉልኝ። አንዱ ሰው ይበቃል ካላችሁ ዋን ኢዝ ኢነፍ? ለምሳሌ ጋሹ ሁለቱም ገቢ ያስፈልጋቸዋል ብሏል። ደሜም ሁለቱም ገቢ ያስፈልጋቸዋል፣ ባልም ሚስትም። ለምሳሌ ደሞዝ ከሆነ ደሞዝ ይገባቸዋል፣ ሊኖራቸው ይገባል ማለት ነው። ትምህርት ከሆነ ሁለቱም መማር አለባቸው እንደማለት ነው። ቦዝ የተለየ ሀሳብ ያለው አለ? አንዱ ሰው ቢኖረው ችግር የለውም የሚል ኦኬ። ልጅ አለም አንዱ ቢኖረው ይበቃል ብሏል። አሰግድ ኢንዲፔንደንስ ብሏል። ብዛቸዋ ዲፔንደንስ ያሰግድ ትንሽ እንትን ነው። አሰግድ ውድ ዩ ኤክስፕሌን ሊትል ቢት ምን ማለት እንደሆነ? ዲፔንደንስ ዋት ኢዝ ዲፔንደንስ? ትንሽ ግልጽ አይደል? እሱን ምርጫ ስላልሰጠው ማለት ነው። ኦራይት ልግባ? ያ ያ ፕሊዝ። ኦራይት እሺ፣ ቴንክ ዩ። በአጋጣሚ ነው የገባሁት። አይ ዶንት ትሬኒንግ ሆን አላውቅም ነበረ፣ ግን ስለተመቸኝ ቆየሁኝ። እሺ ብዙ ነገሮች ተብለዋል። ዲፔንደንስን ብቻ አብራርቼ ወጣ መሰለኝ። በነገራችን ላይ ባለትዳር ነኝ። ምንድነው ላችሁ የምችለው፣ ዲፔንደንስ ማለት እኔ ስራ ባልነበረኝ ሰዓት ባለቤት ስራ አልነበራት። ሶ ያ ነገር ችግር አልነበረም ለእኛ ውስጥ ማለት ኢኮኖሚክ ፈል ለእሷ እሷ መስተሳሰብ ላይ ችግር አልነበረውም። ኤንድ እሷ ስራ ባልነበራት ሰዓት ላይ እኔ ስራ አልነበረኝም። ኤንድ እኔም ስራ ባለኝ ሰዓት ላይ ሰው ስራ አልነበራትም። ያ ነገር ችግር አልፈጠረም። አሁን ሁለታችንም ስራ ላይ ያለ ነው እና ዲፔንድስ ምንም እንትን አለም። ሁለተኛ ነገር ደግሞ አንዳንድ ሰዎች በተፈጥሮ ባሎቻቸው እንዲያኖራቸው የሚፈልጉ ሰዎች አሉ። እኔ ለምሳሌ አንድ ኤክስፒሪየንስ ንገራችሁ፣ ጀስት የምነግራችሁ ነገር እንደ ትምህርት እንጂ እንትን አለም። እና አንድ ጓደኛ ያለኝ ፈልጉ እሷን ፈልጉ ወደ ትዳር ሲያስገባት ስ ልጆች ወልዶ ልጆቿን ማሳደግ መንከባከብ ብቻ በሚል እሳቤ ነበር ያገባት።
እና አፍተር ሎንግ ታይም የኑሩ የኑሩ ወልዶ ሲኖሩ ስራ መስራት ይፈልጋሉ አለች። እሱም ይሰጣ ነገር በቂ ስላልሆነ ደን ስራ የተሻለ ስራ ጥሩ ስራ የሚባል ስራ ውስጥ አስገባት የራሷን ቢዝነስ እንድትሰራ። ከዛን ስራውን ስሰራ እሱም እየረዳት ሲመጣ እንትን ነው የምነግራችሁ የገስ ያለውን ሪያሊቲ ነው እየነገርኳቸው ያሉት። እና ኢኮኖሚካሊ ባላንስ ነው ሁለቱም። ሁለቱም ባላንስ ሲሆኑ መጀመሪያ ላይ የበላይ የበታችነት ስሜት ይንጸባረቅባቸው የበላይነት ስሜት ይንጸባረቅባቸው ነበር። እና እኔ በተረዳሁት እና እንትኑ የግጭታቸው በጣም ከፍ እያለ መጣ። በጣም አር ሶ የእሱ አስተሳሰብ ገንዘቡን ስላገኘችው ነው ከኔ ሳይድ ነው መሰለኝ እንደዚህ የሆነች የመጣችው የሚል አስተሳሰብ አለብና ያ ኔትወርኩ ትንሽ እያስቸገረ ነው። ስለዚህ መጀመሪያ እሷ ገቢ አልነበራትም። ገቢ የኖራት ሲሄድ እየተጣሉ መጡ አይደል? እንደዛ ነው ፖይንቱ። ሌሎቻችሁ እየሰማችሁ ከሆነ ቻት ቦክስ ላይ ጻፉልኝ። እንግዲህ አይቷቸው አልገና በደንብ አሁን እስካሁን የተነጋገርናቸው ወደ ኢኮኖሚ በጣም ተጨባጭ ወደ ሆኑት ነገሮች፣ ብዙ ጊዜ ሰዎችን ስለሚያጣሉ ነገሮች ብዙ የሰማሁት ነገር አለ። በጣም ብዙ ከኔ ትዳር ውጭ ስለ ሌሎች ትዳሮች የሰማሁት አለ። አሰግድ በሰማህ ጊዜ ና ስላልጨረስክ መሀል ላይ ስለተቋረጠብኝ ነው። ያ ኮኔክሽኑ ነው ካይንድ ኦፍ እያስቸገረ ያለው በአንተ ሳይድ። ያ ጎስ ሂድ እስቲ ቀጥል። አሁን ይሰማለሁ? አይ ይሰማ መልካም። ትንሽ ከከተማ ውጭ ያለ ቦታ ላይ ስለሆንኩኝ ኔትወርክ ይቆራርጣል፣ በጣም ይቀርታል። እና እነዚህ ባለትዳሮች ቅድም እንደነገርኳቸው ኢኮኖሚካሊ ባላንስ ሲሆን ኮንፍሊክት በጣም ሀይ የሆነ ምንድነው መሰማማት አይፈልጉም፣ መደማመጥ አይፈልጉም። አንዱ ጉለቱን እኔ ጋር ስላለ ራሴ ሶልቭ ማድረግ እችላለሁ፣ ገንዘብ ስላለ ይህ ነገር እንትን ማለት እችላለሁ የሚል አስተሳሰብ አለ። ይህ አንድ ራሱን የቻለ አስተሳሰብን በጣም ትልቅ ፍቄት በጣም ትልቅ ጉዳይ ነው። አሁን እንደዚህ ጋር ሪፖርት የምንጨርሰው ጉዳይ አለም እና መጨረሻ ላይ ዳይቮርስ አደረጉ። ሶ ትልቅ ኪሳራ ማለት ነው። ሶ እንደዚህም አንድ እንትን ማለት ያለብን ገንዘብ ያለብን ነገር እዚህ ጋር ያው ሰዎች ፋይናንሻል ዲፔንደንት መሆን ለን በግሌ ፋይናንሻል ፊት የሆኑ ሰዎችን እኔ ፊቶ ኝ እሷን ፊቶ ሆና ብትመጣ ተጋብተናል። ደረድቼ ያለው ወንድሜ በጣም አስቸጋሪ ነው። አንድ በጣም የማይሆነው ህይወት ውስጥ ያለ ሰው ነው። ሄሎ። ያ መሀል ላይ እያስቸገረን ነው እያስቸገርን አስቸጋሪ ነው ብለህ ነው ያቆምከው? በጣም አስቸጋሪ ነው ያንተ ሀሳብ። ሁለቱም ገቢ ያስፈልጋቸዋል ነው አይደል? ሞር ኦር ለስ የአንተና የባለቤት ሴናሪዮ አንተም ባይኖር እሷም ባይኖራት ችግር አልፈጠረም። ማቹሪቲው ስላለ ነው ብለን እንውሰደው። እዛኛው ጋር ግን ሲጀመር ራሱ የገንዘብ ዲፔንደንስ ነበረ ማለት ነው። ገብቷቸዋል በሚገባ። አሁን አንድ እዚህ ጋር የምጨምርላችሁ አንዲት ልጅ አሰግድ። እሺ አሴ ቀጥል። ምንድነው ወንድሜ ነው የገዛ ወንድሜ ነው ነበራቸው። በጣም በባህሪ ቤተሰብ ውስጥ ወጣ ያለ ባህሪ ነበርና ምን አፈን ያደርጋል መሰላችሁ? ላይክ ትዳር ቢይዝ ቻለ ነው የሚል ነገር መጣ። እና ትዳር እንዲይዝ ተፈለገ ምናምን ነገር በቃ ብዙ ፕሮሰሶች ነበሩ። ትዳር ውስጥ እንዲገባና ምርጫ ማነው እንደሆነ ጠየቀች። ኢቨን እሱ ኮሚኒኬት ሳያደርጋት ቀጣች ገባች ጋ ምናምን ነገር ቅድም ያልኳችሁ ነገር ውስጥ እሷ ትንሽ ምንም ለዚህ ሚኒት ስድስት ነች
ለገባችበት ኮሚኒቲና ቤተሰብ ከሱ የማይፈልጋቸው ነገሮች ሁሉ እሷ ታረቃለች። እንግዲህ እሱና ለሷ ምንም ነው you see ለቤተሰብ በጣም ትልቅ ችግር ነበርና እስቲን ነው ሶልቬት ድርቆም ነው ይቻሉ በስታርን ስክስተር ለሱ ተምጨቹ ለቤተሰብ ተምርቻለች ማለት አይደለም ቤተሰብ ነገር ይታይሆን የልጁን ልጁ ማንንም በላሽበት ማየት ስለማይፈልግ ማለት ነው ምንም ኮንስት አርጉ ፈልጋለሁ አመሰግናለሁ አበዛው መሰለኝ በጣም አሪፍ ነው እናመሰግናለን ሌላ ይታን ይዘተህን አሁን ይሄ በተለይ ከኢኮኖሚ ጋር ተያይዞ ያሉትን ኔክስት ታይም እናልባት ሌላ ዲስከሽን የፍቺ ምክንያት ምንድነው የሚለውን እናልባት የህግ ሙያ ላይ የሚሰሩ የብዙ የፍቺ መዝገቦችን ያነበቡ ብዙ ትዳሮችን ሲዳኙ የነበሩ ሰዎች ለምን እንዲሰጡ ንጋብዛለሁ እዚህ ቤትም የህግ ባለሙያ ካላችሁ በተለይ የፍቺ ምክንያቶችን አንብባችሁ ለማስተረክ ሞክራችሁ መታወቁ ካላችሁ ብትነግሩን ደስ ይለናል እንግዲህ እንደኔ ምንድነው ገንዘብ አይደለም ጉዳዩ አሁንም አስተሳሰብ ነው ጉዳዩ ብታጫ መጀመሪያ ተዳሩ ሲመሰረት ለምን ነበር የተመሰረተው ቅርብ ጊዜ አንዲት ልጅ ማውቃት ልጅ አለች እና አንድ ሰው ከአረብ ሀገር ይመጣል ኢትዮጵያ ሚኖር ሰውየው ትልቅ ነው ልጆች ያሉት ትዳር አለው ጊዜያዊ ስራ ግን ኢትዮጵያ ነው ያለውና እቺ ልጅ ሃይማኖቱም ይለያል ከሌላ ሃይማኖት ላይ መጣው ላገባው ፈልጋለሁ ብላይ ነበር የኛ ስልጣና ላይ ስለምትሳተፍ አግዛት ነበር በተለያየ መንገድና ከዛ ስጠይቃት ለምን ድን ነው ልታገበይ ፈልክሽ ይሄን ሰው ይስላት ገንዘቡን ብቻ አይቼ ነው ያለችኝ የህይወትሽን ስተት ነው ተሳሳችሁ ነው ያልኳት ተወጭ ለምን በዛ ሰዓት ያንን ውሳኔ እንድታረግ ይገፋፋት የነበረው ምንድነው በጣም ተቸግራ ነበር በጣም ችግር ላይ ነበረችው ገንዘብ ያስፈልጋታል ብዙ ነገር በገንዘብ ጥወት በጣም ብዙ ችግር ውስጥ ገብታ ነበር ልጅቷ ገብታቸው አሁን አንዳንዴ ፊዚካሊ ችግር ውስጥ የሌለ በሐሳብ ግን የምንድነው የዲፊሲት ቲንኪንግ ያለው ሰው አለ ኮንፊደንት መሆን እየቻለ ኮንፊደንስ የማይሰማው ሰው ማለት ነው ብር ይያለ እንዳለው የማይሰማው ሰው ማለት ነው ቺልጅ ግን አይኖ በሰዓቱ ትንሽ እየሰራ ነበርት ያስራዋ ግን ያን ያህል ትንሽ የሚባል አይደለም ያኖራታል ከሆነ ሰው ጋር የሷን አቅም ያለው ሰው ጋር ተባብራንትን ብታረክ ግን እሷ የሄደች ምንድነው በጣም ትልቅ ሰው አንዳንዴ ታውቃላችሁ እንግዲህ ማህበረሰቡ ሰው ጭንቅላት ውስጥ ቢፈጥረው አንደኛ የውጭ ዜጋ ነው ብዙ ሰዎች ያከብሩታል ምናምን ስራ ቦታ ሶስት ልጆች ያሉት ኦሬዲ ትልልቅ ልጆች ነው ያሉት እሷ ደግሞ ገና ወጣት ናት ልታገባው ተስማምቶ ጨርሰው በነገረች ዛት አደራ ነው ያልኩ አንደኛ ሃይማኖታ ይራራካ ብዙ ነገር ስጠይቃት ምንም መልስ አልነበራትም ያላት መልስ ምንድነው ይሄ ሰውዬ ኢኮኖሚካሊ ይደግፈኛል በኋላ ለሞልዳቸው ልጆች ጠንካራ ነገር ድጋፍ ይሆናል ብዬ ስላሰብኩ ነው ቤተሰቤንም ከችግር ያወጣልኛል ያለች ፕራክቲካሊ ስፒኪንግ በዚህ አይነት ማይንድሴት የሚፈጠሩ ትዳሮች ችግር ውስጥ ነው የሚገቡት ቺልጅ ኢዝ ጎን ቱ ቢ አ ሉዘር አንደኛ ይሄ ሰውዬ ምን ያህል ጊዜ እዛ እንደሚኖር አታውቅም በኋላ ልጆች ወልዳ እንኳን ነገርኳት የወሊድ መቆጣጠሪያ ለመስጠት ከተቀም ዝግጁ ነሽ አይደለሁም ነው ያለች ቶሎ መውለድ ፈልጋለሁ ጥንቃቄ አድርጊ ቶሎ ወልደሽ የሰውዬ አገር ለቆ ብሄድ ምን እንደምታረጊ ምንድነው እዚህ ሀገር ያለው ሀብት ሀብት እንኳን ብለሽ ብትገቢ ምንድነው እጁ ላይ ያለ ያየሽው ሀብት ምን አለ ቤት አለው ምን አለው የሆነ መስሪያ ቤት ውስጥ የውጭ ዜጋ ሆኖ ጥሩ ደሞዝ ስለተከፈለው ሳይሆን የሚያገኘውን ብር ከስር ለዘመዶቹ እየላከ በዚህ ነገሮች ይዞ ካለ ሰው ይሄ እንዲህ አይነት ይሄው ምንድነው እቺ ልጅ እዚህ ጋር ማቹሪቲ ነው የሚጎላት የስብና ችግር አይደለም ሂዝ ሪሊ ቬሪ ጉድ ምናምን ይሄ ከቤተሰብ በኩል ያለውም ጫናም አለ ኢኮኖሚ የብዙ ነገሮች ሴንትራል እንትን ነው ኢትስ ላይክ ሴንተር ኦፍ ግራቪቲ ነው ብዙ ጊዜ ኢኮኖሚን ችላ እንዳትሉ አደረ ምትሳሳተው በህይወት ገንዘብን ምትንቅ ከሆነ ትሳሳቻለሽ ማለት ነገር ግን ከገንዘብ በላይ ደግሞ ማሰብ ያስፈልጋል ገንዘብ ያስፈልጋል ገንዘብ ያስፈልግሻል መያዝ አለብሽ መቸገር የለብሽም ልጆችሽ መቸገር የለባቸው እሱ ግልጽ ነው ነገር ግን አንቺንና ባለቤትሽን ገንዘብ ሊያጣላቸው አይገባም ማለት ነው ተጣልተን እናውቃለን ማጥል ተጣልተን እናውቃለን እኛ ስለ ገንዘብ ግን የተረዳውስ ምንድነው አብዛኛውን ጊዜ ብዙ ብር ያገኛችሁ ስትሉ የሚገርማችሁ ነገሮች ካልም እየሆኑ ይሄዳሉ ብዙ ያየሁት ነገር አለ
ገንዘብ በቤት ውስጥ እየመጣ ነገሮች በደንብ እየተማሉ ሲሄዱ ጫጫታ እየቀነሰ ይሄዳል። ሶ ለምን እንደው ስትረስ ወደ ላይፋችሁ ኢንቫይት የምታረጉት? ዩ ኒድ ቱ ሲት ቱጌዘር ኤንድ ዲስከስ። አንተ ገንዘብ ይዘና እሷ ገንዘብ ይዛ ተምጣ እናዋጣ ጉዳይ ሳይሆን ፋይናንስን ማኔጅ ለምታረጉበት ሁኔታ ወደፊት ለሚፈጠሩ ነገሮች ዲስከስ ማድረግ ያስፈልጋል። ብዙ ወደ እጭ ሀገር መሄድ ጋር በተያያዘ ለምሳሌ በተለይ አካዳሚክ ላይፍ ላይ ያላችሁ ብዙ ያየሁት ነገር አለ። ከራሴ ሜውት ያየሁት አለ። ከሌላ ሰው ያየሁት ነገር አለ። አንድ ጓደኛዬ ለአሜሪካ ሀገር ነው አውሮፓ ሊመጣ ሲፈልግ በሳምንት ጊዜ ተጋብቶ መጥቶ ነበር ትዝ ይለኛል። በሳምንት ጊዜ ተጋብቶ እዛ ቀን ከሌሊት እየደወለ ያለቀሰ፣ እሷም ታለቅሳለች እሱም ያለቅስ ነበር። እንዴት እንደዚህ ታረጋለህ አንተ ምናምን። አንደኛ ነገር በጊዜ መሆን ያለባቸው ነገሮች አሉ። አሁን ያለች ምንድነው ጓደኛ አለችው አልተጋቡም፣ በአጋጣሚ ትምህርት እድል አገኘ፣ መቼ እንደሚመለስ እርግጠኛ ስላልሆነ እሷን መውሰድ ስለሚፈልግ ጋብቻ ማድረግ ነበረባቸው። ጋብቻ ሲያደርጉ ብዙ ነገሮች ፈጠኑ። ዊዝን ዋን ዊክ ተጋቡ ማለት ነው። ከዛ ትክክለኛ ሰርግ ነው የተደረገው። አብረው መኖር ጀመሩ። ሳምንት በላይ አብረው አልኖሩም። እሱ ወደዛ ወደ አውሮፓ መጣ። ያን የፍቅር ጊዜ ሳይጨርስ ነው የመጣው። አስቡት እንዴት የስሜት እንትን ላይ እንደነበሩ ማለት ነው። ከዛ እሷ በቃ አሁኑኑ አቋርጠ እንድትመጣ እያለች ትደውላለች። እሱ አቋርጬ አልመጣም ይህን ሁሉ ገንዘብ አውጥቼ ምናምን። አይታችኋል? የጋራ እቅድ አይደለም አሁን እዚህ ጋር ያለው። ትዳር ውስጥ ነው ያሉት፣ ግን እያቅዱን ያወጣው ማን ነው? ልጁ ነው እያቅዱን ያወጣው። ሁሉን ነገር ከጨረሰ በኋላ ነው እሷ ጋር ትዳር ሄደው ማለት ነው። እንዲህ እንዲህ አይነት ነገር የሚጋጭ ነገር ህይወታችሁ ውስጥ እንዳይመጣ ዩ ኒድ ቱ ሃቭ ኤ ሼርድ ዲስከሽን፣ ሼርድ የሆነ ፕላን ያስፈልጋቸዋል። ይሄ እንደዚህ አይነት ምክንያቶች አሚን ጉዳዮችን እያነሳን ብንነጋገር፣ ቅድም እንዳልኳችሁ አባይን በጭልፋ ነው ያልኩት። ለዚህ ነው ትምህርትንና ትዳርን ብቻ ጎን ለጎን አይታችሁን የምታደርጉ ብዙ አስል ነው ያለው መሀል ላይ ልጆች ካሉ። የኢኮኖሚ ጉዳይ ቅድም እንዳላችሁት ነው። አብዛኞቹ ኢትዮጵያውያን እንደምታውቁት ለቤተሰባችን እናግዛለን። የራሳችንም ትዳር እንትን እያደረግን ለወንድም ለእህት ለቤተሰብ እናደርገዋለ። ላይፍ አይበቃም፣ ደሞዝ አይበቃም። አሁን ባለው በመምህራን ለምሳሌ ህይወት የማውቀው እና አንዱ የጭቅጭቅ ምንጭ አብዛኛውን ጊዜ ይህ የሐኪም ነው ያልኳችሁ ማሚን የጤና የህክምና የህግ ባለሙያ የነገረኝም እሱ ነው። ብዙ ጊዜ ፍቺ ላይ ኦር ዋትኤቨር ወሬ በብዛት የሚመጡት ክሶች ገንዘብና ገንዘብ ነክ ነገሮች ይበዛሉ። ሄዶ ሄዶ ቅናት፣ በጣም ቶክሲክ የሆኑ እንትኖች ኢንቫይት ከማድረግ ያለፈ የኢኮኖሚ ነገሮች ማለት ነው። እና ፍቅር ካለ ደግሞ ቅናት አብሮ አለ ይባላል። ታምናላችሁ? በጣም አፍቃሪ መጥፎ ቅናት ያለው ሰው ነው ይባላል። ሀው ዱ ዩ አንደርስታንድ ቅናት ኦር ጀለስ የሚባለው? ክፍት ላርጎ ብዬ ነው ወደ እናንተ መልሰው። ላይክ እንዴት ነው ለምሳሌ ቅናትን ማኔጅ የምታረጉት? ዱ ዩ ቲንክ ዩ ላይክ የምትቀና ወይም ቅናት የሚሰማሽ ወይም የሚሰማህ ይመስልሃል? እዚት ኖርማል ሀፕን ያደርጋል? በፍቅር ህይወት ውስጥ ቅናት ምንድን ነው? እዚት ጉድ ኦር ባድ ኦር ዳዝን ኤግዚስት? ትንሽ እየነጥብ ስጡኝ። እዛ ጋር ብዙ የሰማሁት ነው። የገንዘቡ ጉዳይ እንዳልነው ማንም ቢኖረው ችግር የለውም አይነት ነገር ነው። ብታቸዋል። ግን ሁለቱም ቢኖራቸው አሪፍ ነው። ባል ብቻ የገንዘብ ቢኖረው እሷ ብቻ። ለዚህ ነው ቤዚክ ማሟላት ያለብን ወደ ትዳር ወደ ፍቅር ህይወት ከመሄዳችን በፊት። የእድሜ ቪዲዮ ላይ የምትሰሙት አንደኛ በእድሜ ማቹር ማድረግ ያስፈልጋል። ስንት ነው የሚለው ባለቤቱ የሚወስነው ቢሆንም ማለት ነው። ቢያንስ መኪና ለመንዳት እንኳን ሚኒመም የምትጠበቅ እድሜ ስላለች እዚህ። እና ሁለተኛ ነገር በትምህርት ብስል ቆንጆ ነው። መጀመሪያ ዲግሪ መጨረስ ቢቻል ጥሩ ነው፣ ግን የግድ ነው ማለት አይደለም። አሁንም ገንዘብ ሁለቱም ገቢ ቢኖራቸው ጥሩ ነው። አንዳንዴ ደግሞ ገቢ ሁለቱም ገቢ ሲኖራቸው ፉክክርም ይፈጠራል። ይህንንም አይቻል አንፎርችኔትሊ። አንዳንዴ የዘመናዊ ህይወት ከምን ጋር ሄድም ለቤተሰብ ህይወት የማይመችበት ጊዜ አለ። በተለይ ልጅ ለማሳደግ ልጅ ያላችሁ ሰዎች ታውቃላችሁ። በተለይ እናቶች ማተርኒቲ ሊቭ በሶስት በአራት ወር ነው ቶሎ መመለስ ያለባት ወደ ስራ። ምናልባት ሰራተኛ የላትም ወይ ልጁ አይታመም ይሆናል። ስቃይ ነው ያለው እዚህ ጋር። ይህንን የማይረዳ ባል ካለ እሷን ልጅ እንድትይዝ እሱ ግን የእሱ ስራ ሁሉ መሰራት እንዳለበት። አብዛኞቹ ወንዶች እንዲህ አይነት ስህተት እንሳሳታለን። በቃ እናትን ባይ ዲፎልት ከልጅ ጋር እናደርግና ሁል ጊዜ መሰራት ያለበት የእኛ ነው የሚሆነው ማለት ነው። እና ኤኒዌይዝ እስቲ ስለ ቅናት ላይክ ብዙ ጊዜ የገንዘቡ እናውቃለን፣ ያው
በደንብ እንትን ይጠይቃል ግን ኢሞሽናል የሚያረጉን ነገሮች ላይ በለጠ ያተኮርኩ ነው ዲስከስ ያረኩ ያለሁት how do you understand this ቀናት ወይም ደግሞ ጀለሲ ምን ነው ጉዳይ አይ ነው ለይ ዲስከሽኖች ያረጋችሁ ያላችሁ እንደዛሬ ስልጣና እንደዛሬ ወይት በጣም ሰዎች የተሳተፉበት የለም እስከዛሬ ተሻውጃለሁ ነው ይሄን ነበር ማስቀደም ያለብኝ እናንተ የምትፈልጉትን አጀንዳ ዝም ብዬ ይሁት ክሎት ምናምን ታጣ ከመል የጋብቻ ክሎት ብለው ይሻል ነበር ስልጣናው አይደል እና so ምንድነው ቅናት ጥሩ ነው አይደለም ለምሳሌ እዚት ጉድ ኦር ባድ እስቲ ቅናት ጥሩ ነው መኖር አለበት ኖ ቅናት መኖር የለበትም እስቲ ከዛ እንጀምር እነዛ ያረግን እንደዳለን እንዳሰግድ ኢት ዲፔንድስ የሚል ሰው ካለ እሺ ዋናው ችግር ይሄ ነው ብሏል እስቲ ስለ ቅናት ጋሹ ጥሩ ነው አይደለም yes or no ባሉ እዚት ጉድ yes or no ቅናት ጥሩ ነው አዎ ጥሩ አይደለም አይደለም no yes or no ባሉ yes ያላችሁ ቅናት መኖር አለበት ነው ኖ ካላችሁ በፍጹም ቅናት አያስፈልግም ነው ሁለት አይነት ቅናት ነው ያለው በጣም አሪፍ እሺ ወዳጄ ሙሌ መድረኩ ያንተ ነው አግዘኝ ስንት አይነት ቅናት ነው ላይ ያለው ሁለት አይነት እስቲ ግልጽ አርጉ ሙሌ የሚያመች ከሆነ በድምጽ ንገረኝ ያ አይ ሰማኝም ጋሹ ከማን ጋር ነው የምትወያየው? እ? ሶሪ ፍቄ እንገነክቸው ነውና እስቲ ንገረን እንዴት ናችሁ ሰላም ነው ደህና ነህ አይ እኔ በጣም ምስጆኛለሁ አለኝ እግዚአብሔር ይመስገን እንዴት ናችሁ አለን አለን ቆይ ባለትዳር ነህ አይደለም ብዙም ቦታም ብዙንም አልሰማው ባለትዳር ነህ ያው ነው እኔ አረ ገና እየፈለክ ነው አዮ ያንቆቆ ችግር በጣም አሪፍ እዚህ ቤት ብዙ አሉ እዚህ ብዙ አሉ አሁን አይነን በደንብ እስቲ ንገረን ቤት ሰምነኝና ብዙ ነገር ላይ ተሳትፈያለሁ መጀመሪያ ላመሰግነው እንዳለ የምታነሳቸው ቶፒክሶች በጣም በጣም ገራሚ ናቸው እሺ ቴንክ ዩ ያው አሁን ስለ ቅናት ላይ እናውራና ቅናት ጥሩም ነው ጥሩም አይደለም ቅናት ማለት ነው በተለይ የትዳር ህይወት ላይ እንደኔ አማስበው ነው ምክንያቱም ኤክስፒሪንስ የለኝም ያው ማስበው ነገር ማለት ነውና ምንድነው ታላለ ቅናት አንዳንዴ ኬር መስጠትን አንተ ስለ አንድ ሰው መጨነቅን ያሳያል ቅናት የምንለው በፖዚቲቭ ዌይ ካየ ነው ማለት ነው ምክንያቱም ለምሳሌ ምንድነው ሰው ጓደኛዬ ከኔ ጋር ይሄደች አምሮባት ብትታይ እሷን ሰዎች ምን እሷን እንዳይወስዱብኝ የሚል ለሷ ኬር ማድረግ ማለት ነው ሞር ኬር ማድረግ ነው ሁለተኛው ደግሞ ቅናት መጥፎ ወይ ምንድነው ጥርጣሬ ሲኖርበት ነው ቅናት መጥፎ ወይ የሚሆነው ጥርጣሬ ካለበት ምንድነው ታለ እሷን አላምናትም ማለት ነው እሷን አምኛት ግን ቅናቱ ካለ ቤስት አሪፍ ነገር ምክንያቱም አምናታለሁ ግን ምቅናቱ ምንድነው ከመሳሳት አንፃር ነው ብያስባለሁ ግን ደግሞ ያ ነገር ውስጡ ጥርጣሬ ካለበት ያ ኔጌቲቭ ወይ ነው አመሰግናለሁ አዎ ደስ ይላል በጣም ደስ ይላል እቺ የቅናት ጉዳይ ላይክ ብዙ ልዩነት እንዳለ ያያየው ነው አንደኛ ቅናት ያስፈልጋል የሚሉ አሉ አይ ቅናት ያስፈልግም ቅናት ሁለት አይነት ቅናት አለ አሁን ጋሹ ይያለ ያለው ደግሞ ምንድነው ማምናት ከሆነ ብቀና እንኳን የመሳሳት ነው እንጂ ጥርጣሬ ካለ ነው ቅናት መጥፎም የሆነው አይነት ነው ከጋሹ የተረዳው እና መሰግናለን እስቲ ሌሎቻችሁ ሳይሆን ምንድነው የቅናት መሰረት ሁለት አይነት ቅናት አለ ብሏል ሙሌ ሙሌ ድምጽ መስጠት ከቻልክ ደስ ይለኛል ሁለት አይነት ነው ስንል ምን ማለታችን ነው ከ ምን አይነት ነገሮች ስሜታዊ የሚያረጉን ነገሮች ላይ በደንብ ካሰብን ገንዘብ ምናምን ትምህርት ምን ላቸው ነገሮች ብዙ ችግር አይደለም ዋናው ስሜቱ ላይ ትዳር ወይም ደግሞ ይሄ ፍቅር ህይወት ከስሜት ጋር የተያያዘውን ነገር ማኔጅ ማድረግ ከቻልን ሌሎቹ በውይይት በመናገር ይፈታሉ ባይነኝ ነኝ እና ስቴስ ሜታዊ የሚያደርጉን በተለይ ቅናት ጉዳይ ባህሪያችንን ንግግራችንን ብዙ ነገር ስለሚቀይር በደንብ አብራሩልኝ ለምሳሌ ሳይድ ሚላር ኢትስ ጉድ በት ኢት ሹድ ቢ ኢት ሹድንት ቢ ዛት ማች ኤክስትሪም
What is extreme? من مالت نو سعيد. Extreme نو ستل من يحال extreme. ها؟ كنات ساي بزا اسفل لغال بلا لش كبرا ورك. ساي بزا مالت نين نو ستين نو سنشي يعني كرين كبرا ورك. ستين نشي نو ساقا أصاب بساجي دسي لأي. ستين من مالت هاتشن نو. سيال بزاك ناترون وسندل ودم ستاركيو داري لانشين ورك مدالي امساتو ودم باكتيف لي يتساتر في سلونا يوي يتو غولد ميداليست وطرشي زاشا چوالي نولو لاتيو اندي ودم بلک لکا چول وسنسرات انتني يارکشا چوني هلشو دنناستي بدم سنگاري እኔ ብዙ ጊዜ አርጊው ማድረግ ወይ ራሴን አሳፎርዋርድ ማድረግ ስለሞድ ነው ራሴን ፐርስፔክቲቭ ብዙ ጊዜ አስቀምጣለሁ ዝም ብዬ ሰዎች ባሉት ስለማልስማማ ነው ደስ ይላል አሪፍ እኮ ነው ፕሮቴክቲቭ ከመ እኔ ወዲጃለሁ አው ትንሽ ፕሮቴክቲቭ ከመሆን ጋር በትንሹ ያው ኤግዛጀሬትድ ባይሆን ጥሩ ነው እስቲ በደንብ አብራሪው እስቲ አብራሪው መጀመሪያ ግን ቅናት እንዴት ነው የሚፈጠረው ምንድን ነው ራሱ ቅናት ራሱ ምንድን ነው አንድ ሰው ይቀናል ይባላል ወርዱ ወርዱን ስንወስድ ትንሽ ኔጌቲቭ ይበዛበታል ጥሩ ማይሆን ሳይድ ይበዛዋል በጥሩ ማንቀበለው ሳይድ ይበዛዋል ግን የሆኑ አንዳንድ ነገሮችን ዝም ብሎ ከመጣው አንዳንዴ በዛ ተንተርሰን ኮሜንት ማድረግም ሐሳብ መስጠት ምን ማለት ያንን አንግል ነው እኔ መቀበለው ዝም ብሎ አይኔ ምንም አይመስለኝም ብሎ ዝም ብሎ እንትን ማለት ያጠራጥራል ስለዚህ ላንቺ ትንሽ መሆን ጥሩ ነው ቅናት ጥሩ ነው የምትይኝ አይደል ጉዳት የለውም በጣም በትንሹ ኮንሰርንድ ከመሆን ጋር ጥሩ ነው እንዴት ይገለጻል ለምሳሌ አሁን አንድ ሰው እቺ የጥናት የቅናት ምልክት ናት ብትዩ ምን ቢያረግ ነው አሁን ለምሳሌ በአለባበስ በኔት የሆነ ኦቨር ፕሮቴክቲቭ የሆነ አለባበስ ከሆነ አይ ይሄ ነገር እኮ ጥሩ አይደለም ብሎ ኮንሰርን ዶኑ ሐሳብ መስጠት በትንሽ እኔ በጣም 10% ያህሉን ነው መስማማበት አሳይ በዛ ለምሳሌ አንቺ በደንብ ያጽድት ያለ በቃ እንዴት ብዬ ልንገርሽ አሁን እንትኑ ግልጽ ለማድረግ ብዬ ነው ለአድማጮች በጣም ሴክሲ የሚባል አለባበስ አለ አይደል ጽድት ብላ አይነስቲ ሚገባ አለባበስ ለብሳ ስትወጣ በቃ እንድና ማን ነው ቴዲ የቴዲን ዘፈን አይነት ማለት ነው ለባብሳ ስትወጣ ቢለው አለ አይደል ምንድነው የሚለበረ ቴዲ ቢለው አይ ጽድት ያለ መሆንን ሳይሆን ጽድት ያለ አለባበስ መሆንን ሳይሆን በጣም ሴክሲ ብለው በጣም ሴክሲ ሊሆን ይችላል ግን በጣም ኤክስፖዝ የሚያደርግ አገብቶኛል እኮ ለምሳሌ አጭር ልብሶቹ ነው ሾርት ለብሰሽ ምናምን ገባይ ያ እንደዛ አይነት ጊዜ አስተያየት እንዲሰጥ ነው እንዲቆጣሽ ፈልግሽ አዎ ቆጣ ይበል አይ መቆጣት ሳይሆን ይሁን የራስን ፐርስፔክቲቭ ማስቀመጥ አለ አይደለ ሐሳብ መስጠት ዝም ብሎ አለመተው ያ ቅናት ይባላል አይ እንዲ ቢሆን ይሄ ቢሆን እኮ የተሻለ ነው ይሄ ቢሆን እንደዚህ ነው ብሎ ይሁን ኮንሰርኖችን ማስቀመጥ በሚለው ስማማለሁ ገብቶኛል እኔ አውቄ ነው እንትን ብለው ከ የራሱን ሐሳብ በባሳየ ሰዓት እዛ ጋር የሆነ የቅናት መንፈስናት ግን ጥሩ ነው ምክንያቱም አልበዛም ጥሩ ነው ፕሮቴክቲቭ ካልበዛም ከመጠበቅ ራስን ከመሳሳት አንግል ስለሆነ እንዲኮ ከመትለብሽ ውዴ አይነት ነገር አለ አይደል የነች ፖላይት አይነት አርጎ ቢያደርግ ወጪ ማርገን አናውቅም እንጂ ሁላችንም በቁጣ ነው እንደገባው እና ለምሳሌ ስመኝ ቅናት ማጭ የሆነም ጥሮና አውቀማለች እና የሆነ መታወቆ ነገር ስላላት ነው ለምሳሌ እኔ ቅናት በተሰማኝ ጊዜ 100 በ100 ቢጠፋ ሶሪ ፎር ኢንተራፕሽን ናናይ ጎ አሄድ አጀረሽ ማንጂኮ 100 ቢጠፋ የሁሉንም ነው ማለት አዎ 100 በ100 ቢጠፋ የሆነ ነምብ መሆ የሆነ ይመስለኛል የኔ ፈዘዘ ነምብ ነስ ያለበት አረ ሪስፖንሲቭ ነም ማለት ነም ማለት በቃ የሆነ ዝም ብሎ ምንድነው ይባለው የደነዘዘ አይደል ምንም አይመስልም ደንዝዟል አዎ እንደዛ ደንዝዬ አይተውም ይመስለኛል አዎ
እና ስሜት እና አይኖረው። ኮንሰርንድ መሆን አለመኖር። አዎ ኮንሰርንድ መሆን ደስ ይላል። ትንሽ አንድ 10% ያህል ጥሩ ነው። ያና ስፓይስ ያደርገዋል፣ እንደ ጨው ያጣፍጠዋል እያልሽ ነው። አብረውነት ስመኝ እባክሽ። አንቺ ምንድን ነው የሚለው ሀሳብሽ? ስ ስመኝ ልስማ። በጣም ደስ ይላል። ቴንኪ በጣም ገብረ ወርቅ፣ አመሰግናለሁ። አንቺ ፈልግሽ ያለው ለሌላ ስልጠናም እንዳትጠፊ እሺ? አደራ። እሺ ስመኝ ስመኝ፣ አይመችሽም ለድምፅ? ያ ገብቶናል ገብረ ወርቅ፣ በደንብ ገብቶኛል ያልሽው ነገር። የሆነ ዝም ብሎ ምንም የማይሰማው አይነት ሰው ሆኖ እንዳይገኝ ትንሽዬ የሆነ የመሳሳት የመቅናት ነው ኢነርጂ። ኦኬ ገብቶኛል ስመኝዬ፣ ቴንክ ዩ። እና በደንብ ተረድታችሁ አላለ ወንዶች? እሺ ወንድ ወንድ፣ አንድ ወንድ ድምፅ እያሰማ ነው። ማን ነው? አቤት ያላል። እሺ ስመኝ። ይቅርታ ሁላችሁም እንደምን ናችሁ? ሰላም ናችሁ? ሰላም ነሽ ወይ? እንዴት ነው ያለሁበት አካባቢ ትንሽ ኔትወርኩ ይቆራረጣል እና የብዙውን ሰው ሀሳብ ቆንጆ ነው። ኔትወርኩ ቀጥ ይሰማ እየሰማው አይደለም። እሺ እኔ በቅናት ላይ ያለኝ አመለካከት ጥሩ አይደለም፣ በአጠቃላይ ማለት ነው። ለምንድን ነው እንዴት መሰለህ የማስበው፣ አንድ ሰው በትዳር አጋሩ ወይም በፍቅረኛው የሚቀና ከሆነ አያውቃትም ብዬ ነው፣ ወይም አታውቀውም ብዬ ነው የማስበው። ምክንያቱም በደንብ ተማምኜበት ከኔ ውጭ ሌላ ቦታ እንደማይሄድ ምንም የተሻለ የሚባል ሰው ከኔ ውጭ የእሱ ምርጫ አይደለም ብዬ ህይወቴ ውስጥ ካስገባሁት ከዛ በኋላ ነፃነት እንዲኖረው ነው የምፈልግ ወይም ደግሞ ተቋረጠብን። ሰምታችሁት አላረ? ትንሽ መሀል ላይ ቀንሷል ድምፅሽ። እንዴት የለግለጽላችሁ? ገልጸሽዋል፣ አይ ቲንክ ገልጸሽዋል። ከባድ ነው። በየስራ ቦታው በየገበያው ስልክ በተደወለ ቁጥር የሆነ ነገር በተባለ ቁጥር የተሻለ ወይም ደግሞ ዘመናዊ የሚባል ልብስ በለበሰች ቁጥር እንደዚህ አይነት እንትኖች የሚያድሩ ከሆነ ሄዶ ሄዶ ምንድን ነው የሚለው ነገር ትንሽ ያስቸግራል። እና ትንሽም ቢሆን ቅናት ካለ ጥርጣሬ አለ፣ ጥርጣሬን ያስገባል ማለት ነው። ለምንድን ነው የሚቀናው? ሄሎ ይሰማል? አዎ ይሰማል። ጎ አሄድ አሁን ደግሞ መጥቷል። አሁን መጥቷል። ጎ ሳምንት እየሰማንሽ ነው፣ ቀጥይ። ከእህቴ ከተናገረችው እህቴ እና አንዳንድ በጽሁፍ ላይ ከምናወራ ወንድሞች ጋር ተቃራኒ ሀሳብ ነው ያለኝ። ምክንያቱም ትንሽም ቀዳዳ ቢሆን አይ ውዴ አለባበስሽ እንደዚህ ቢሆን ጥሩ ነው ማለት ያ ቅናት አይደለም አክቹዋሊ ማለት ነው። ወይም እንደዚህ ብትሆኝ ጥሩ ነው ማለት እሱ የሚመቸውን ሀሳብ ሰጠኝ እንጂ ይሄ ቅናት ልንለው አንችልም። ቅናት ምን ነው? ስልክ በተደወለ ቁጥር ሌላ አላማ አላት ወይም ከኔ ውጭ ሌላ አይነት ነገር ነው። በጣም ደስ ይላል። ተረድታችኋታል አይደል? ስለዚህ እንዴት ነው የቅናትንና አስተያየት የስጠትን ባለባበስ ሊሆን ይችላል፣ ባረማመድ፣ ባነጋገር፣ በማንኛውም አይነት አክቲቪቲ ውስጥ ኮመንት መስጠት ያ የሚመች ያ የሚመቸውን አካሄድ እንድትከተልለት ወይ እንደዛ ቢሆን ጥሩ ነው ብሎ አስተያየት የመስጠት ሂደት ነው እንጂ ቅናት ማለት አይደለም። ቅናት በጣም ከባድ ነው። ምን ይሉታል? እንደውም ውሃ የማያጠፋው እሳት ነው የሚባለው። በተለይ በትዳር ውስጥ ቅናት ካለ በጣም አስቸጋሪ ነገር ነው። በስራ ቦታ እንዳልኳችሁ በተለያየ አጋጣሚ ሰው ከሰው ይገናኛል፣ ይሳሳቃል፣ ይጫወታል። ከትዳር
ወደፊት ብዙ ጓደኞች ሊኖሯት ይችላሉ ሊኖሩት ይችላሉ። ምንም ይሄ ጾታ ወይ ግንኙነት ያ በጣም ደስ ይላል። እንግዲህ ሌላ ሌላ እይታ ሰጥተሽናል፣ በጣም ደስ ይላል። ባህል ላይ እየተቆራረጠ ስላለ ሙሉ በሙሉ ባንሰማሽም ሀሳብሽ ገብቶኛል። አንደኛ ነገር ትንሽዬም ቢሆን ክፍተት ገባኝ፣ ክፍተት ይሰጣል አይደል? ለመጥፎ እንትን መግቢያ ቀዳዳ ይሆናል፣ ፖዚቲቭ አይደለም። እና ቅድም ክብረ ወርቅ ያልሽው ቅናት አይደለም፣ ያ አስተያየት መስጠቱ ቅናት አይባልም ነው። የዴፊኒሽን ልዩነት አለው። አይተሻላ ክብረ ወርቅ እንትና ስመኛ ያየችበት አይን እና ክብረ ወርቅ የምትይው ትንሽዬ ይለያያል። የእሷ ስመኝ ቅናትን ያየችበት አይን እና ክብረ ወርቅ ያየሽበት አይን ይለያያል አይደል? ልክ ነኝ ክብረ ወርቅ ነው ወይስ አሁንም ትንሽዬ ቅናት ታስፈልጋለች? ስቲል ካልሆነ ሰውዬው ማደንዘዣ ላይ ነው ያለው ብለን እንውሰደው። ምንም ሪአክት ካላረገ ትንሽዬ የመሳሳትና የመቆርቆር ስሜት ካላሳየ መውደዱን እየገለጸም አይደለም አይነት ነው ከክብረ ወርቅ የተረዳሁት። ትንጥዬ የመውደድ ስሜት ማሳየት አለበት፣ የመቅናት ስሜት ማሳየት አለበት የሚል ነው። ስመኝ ደግሞ እያየት እያለች ያለችው ምንድን ነው? ቅናት ማለት ሁል ጊዜ ከጥርጣሬ ጋር እያያዛል። አንድ ሰው ይቀናል ሲባል ከሌላ ሰው ጋር የሌሎች ሰዎች እንትን ይገባል፣ ትዳራችን ውስጥ ንፋስ ይገባል ከሚል ከመሳሳት የተያያዘ ነው የሚል ነው የስመኝ። እና ይሄ ነገር ፖዚቲቭ አይደለም። ስለዚህ በተቻለ መጠን እንዲህ አይነት ቀዳዳ በእሳት በውሃ ማይጠፋ እሳት ነው ቅናት አይነት ነው የምትለው የስመኝን በደንብ ከተረዳችኋት ማለት ነው። እና ዋት ኢዝ ዩር ኦፒኒየን? ሌሎቻችሁስ? ሌሎቻችሁ ማን ነው ውጪ ማደር አለበት ያለው? አይታየኝም። ይህ ሀሳብ ከየት እንደመጣ ለምሳሌ እንበልና ከተጋባችሁ በኋላ ያንተ ባለቤት ለስራ ወጥታ ሌላ ቦታ ታድራለች፣ ሌላ ከተማ ትሄዳለች፣ ሌላ ሀገር ትሄዳለች እንደማለት ነው። ወይም ባል ሌላ ጋር ይሄዳል፣ ሌላ ከተማ ይኖራል፣ ወር በስራ ሌላ ጋር ያድራል፣ ፊልድ ያዘወትራል ብንል ነው። እዛ ጋ ቅናት መኖር አለበት ወይ? ለምሳሌ ማን ነው ሊያ ጊዜ የሚፈልግ ሰው አለ? ድምፅ ሰምቻለሁ። በድምፅ ሀሳብ መስጠት የምትፈልጓላችሁ? እኔ ነበርኩኝ የጠየኩትና ለነፂ ነበር። ምንድን ነው ይሄ ቅናት ነው ወይ ወይስ ዝም ማለትም ምንድን ነው? እንዴት ነው የምትረዳው የሚለው ነበር። የትኛው ሌላ ላይ ሰው ሌላ ጋር ሲሄድ ነው? ከቤት ወጥቶ ሌላ ጋር ሲያድር ነው? አዎ፣ አይ ማመን ነው፣ ፍሪደም ነው ስላልሽኝ ነው። እሱ አሁን ሞር ያየችው ኔጌቲቭ ወይ ነው እና በፖዘቲቭ እኒየው እና አንድ ሰው ለምሳሌ እኔ ባለቤቴ ዝም ብዬ እንደተመቸኝ እኔ ውጭ አድሬ ብመጣ ኬርለስ ሆኜ ምን ይሄ የማመን ጥግን ሊያሳይ ይችላል? ዝም ማለቷ እሱ ጥፋት ነው? ያ ልክ አይደለም። ለሁላቸው አሁን ምንድን ነው እዚህ ጋር እንድትረዱ የሚያስፈልገው የሁላችሁ ኔጌቲቭ አንድ እኔ ዲፋይን ላደርገው እና ኮሬክት አደረጉኛላችሁ። ቅናትን እኔ የምረዳው ምንድን ነው? ቅናት ማለት አንድ ሰው የሚቀናው ከእኔ ውጭ ሌላ ፍቅር መሀል ላይ እየገባ ነው ነው። ቅናት ማለት በሪሌሽንሽፕ ተርም ይሄ ነው። ሰው የሚቀናው ሌላ ሰው ይወስድብኛል፣ ከሌላ ሰው ጋር ይሆናል፣ ከሌላ ሰው ጋር ትሆናለች፣ ሌላ ፍቅረኛ ይኖራታል፣ ሌላ ሰው ልታፈቅር ነው፣ ሌላ ሰው አይን ውስጥ ትገባለች፣ ከሌላ ሰው ጋር የፍቅር ህይወት እንዳይኖራት የሚል ቅናት ከዚህ ጋር ሊያያዝ ይችላል። በፍቅር ቋንቋ በሌላው ይለያያል። በአሁን በምንነጋገረው ቋንቋ ግን ቅናት ማለት ምንድን ነው? ከእኔ ውጭ ሌላ ሰው
ለሌላ ሰው የሚያጋልጣት ለሌላ ሰው የሚያጋልጠው እና በድርጊቱ ባለባበሱ ባነጋገሩ ባስተያየቱ በሚወስደው ጊዜ ብዛት ከሌላ ሰው ጊዜ እየተሻማ ሌላ ሰው ጋር ግንኙነት እያደረገ ነው ሊያደርግ ይችላል ወይም ሌላ ሰው ውስጥ ትኩረት ውስጥ ሊገባ ይችላል በሚል ማሰብና እሱን ለማስተካከል መሞከር በዛ ስሜት ውስጥ መገኘት ነው። ቅናት ጥርጣሬ ነው። ጥርጣሬ ይገልጻል ቅናትን። ኔጌቲቭ ጥርጣሬዎች ማለት ነው። አሁን ከምን ይመጣል? ለምሳሌ መስክ ቢሄድ ነግሯት ለስራ ጉዳይ አዲስ አበባ ቢሄድ አንድ ሰው ከድሬዳዋ ተነስተው ወደ አዲስ አበባ ለስራ ቢመጣ ለስራ ነው ሄደው ስብሰባ ነው ሄደው መሄድ አለበት ወይስ መሄድ አለባት ማለት ነው። ቅናት መቼ ይመጣል? እዚህ ጋር መሄድ የለብህም መሄድ የለብሽም የሚል አይነት ነገሮች ሚስት መሄድ ፈልጋለሁ ስብሰባ አለና ተዘጋጅቻለሁ ብትል አይ መሄድ የለብሽም ከማጋ ታድሪያለሽ የት ታድሪያለሽ ምን አይነት ልብስ ልለብሽ ነው ስልክሽ በየጊዜ ስልክ እየደወሉ ቼክ ማድረግ አይነት ነገሮች የጥርጣሬና የቅናት ምልክቶች ናቸው። ይሄ ይጠቅማል ወይስ አይጠቅምም ነው ፖይንቱ። አሁን ከምን ጋር ሊደበላለቅ ይችላል? ከማሰብ ጋር ኖርማል የሆነ አስተያየት ከመስጠት ጋር ለምሳሌ እንዴት ነሽ የት ደረስሽ ስብሰባችሁ እንዴት እየሄደ ነው ብሎ ማታ ማታ ወይ ማንዳንዴ በረፍት ሰዓት ቼክ ማድረግ ችግር የለው። አሁን በየጊዜው ስልክ የሚደውሉ ሰዎች አሉ። ገጥሞኝ ማውቆል ልንገራችሁ በየሰዓቱ መደወል ስልክ ሳታነሳ ስትቀር መጣላት። ለምን ስልክ አታነሽም እኔ ስደውል? እንዴ ስብሰባ ላይ ሆኜ እኮ ነው ለምን ወጥተሽ አታናግሪኝም እኔ ባልሽ አይደለሁም? ዩሲ ይጠመዘዛል ነገሩ። አሁን እኛ ኤክስትሪሙን ተውትና ወደ ቅናት ስንመጣ እንዲህ አይነት የተለመዱ አቨሬጅ ቅናት አለ። የተለመደ ወጣ ያለ ቅናት አለ። አቨሬጅ ምንለው ቅናት አለ። ኢቭን አቨሬጅ ቅናት ራሱ ጎጂ ነው። ትንጥዬ ማየት አለባት። ኦፍ ኮርስ የሆነ ጊዜ ግን እመኑኝ ተሰለቻለች። ክብረ ወርቅም ልሰለች ትችያለሽ። አንቺ አሁን 10% ነው ያልሽው። ማንም 10% ቆጥሮ የሚሰጥሽ የለም። አንዷ ፐርሰንት ራሱ በጣም የምታምሽ ጊዜ አለ። 1% ቅናት ብለን ለምሳሌ በፐርሰንቴጅ ሳይሆን በቶን ብትወስጂው ግብረ ወርቅ የት ነበር የነበርሽው ትላንትና ስልክ ስደውል ለምን ስልክ አላነሳሽልኝም ብልሽ አይ ስራ ላይ ነበርኩ ብትይኝ ስራ ላይ ብትወኝስ እንዴት አታነሽ ምን ስደውልልሽ ገባሽ? አሁን ይሄ ምን ሆነ? ኢሚዲየትሊ ምን ሆነ? ጥርጣሬ ሆነ። እስቲ ስልክሽን አሳይኝ ከማጋ ነበረቻት ያረክሽው what is that አብታችኋል። አሁን ይሄ ምንድን እየፈጠረ ያለው ቅናት ምንለው ቶክሲክ የሆነ ቅናት እንደዚህ አይነት ቅናቶች ናቸው። እንዲህ አይነቶቹ አይጠቅሙም አያስፈልጓችሁ ዶን አትፈል እንደሱን ባትፈልጓችሁ ይሻላል። ግን የሆነ አሁን ገብቶኛል። አሁን የክብረ ወርቅ በጣም ሳሳ ያለች ነገር ናት እዛ ጋር ያመጣሻት ኢትስ ሪሊ ላይክ ቬሪ እንዴት ብዬ ልንገርሽ እንትን ነው የሆነ ያ አንቺ ሞር ኦፍ ኢሞሽኑ ማየት ፈልገሻል። ሪአክት እንዲያደርግ ሙሉ በሙሉ ትውት እንዲያደርግሽ አልፈለግሽም። በነፃነት አሁን በሌላ አይን በነፃነት አይን ነው የሚታየው። አንቺ ሞር ትንጥዬም ቢሆን ኮንትሮል እንዲኖረው ትፈልጊያለሽ ማለት ነው። ሪሌሽንሺፕሽን ሊድ በምታደርጊ ሰዓት ግን እቺ የምትመጣዋ 1% ብትሆን ግን ቅናት ምንላት ቋንቋ በደም ቶክሲክ እንደሆነች እንድትረጅ ያስፈልጋል። ቅናት ጥርጣሬ ሆና ነው የምትመጣው። ሶፍት አታርጊ ምክር እንዳታርጉ ቅናት አይደለም እሱ። አስተያየት መስጠት ቅናት አይደለም። እሺ ስልክሽን እንዲህ ከምታርጊው እንዲህ ብታርጊው ይሻላል ምናምን እሱ የሆነ ታክቲካል በሆነ መንገዱን ማስተካከል ነው እንጂ ቅናት አይደለም። ቅናት ምንለው ቃል ግን ቅናት ባይ ዲፎልት ኔጌቲቭ የፍቅር ተቃራኒ ነው። ሰው ወደ ቅናት የሚሄደው ፖዚቲቭ ይሄ ምን ልበልሽ የሆነ በጣም ከመወደድ የተነሳ ከመሳሳት የተነሳ ነው። በቃ ባጭሩ ሌላ ሰው ይወስድብኛል የሌላ ሰው ትሆናለች ብሎ የማሰብ ነገር አለው። ለዚህማ የኔ ግንዛቤ ነው። አንድ ሰው ቢያስተካክለኝ ደስ ይለኛል። አሳስቻችሁ ከሆነ ላይክ ካይንድ ኦፍ ተስማምተን ወደ ሌላ አጀንዳ እንድንሄድ ስለፈለኩ ነው ማለት። አሁን ቅናት ላይ ምን ልጨምር ፈለኩኝ? ለምሳሌ ቺቲንግ ምንለው በምን ይገለጻል የሚለውን አንድም ሌቨል
እንድናብራራ ፈልጌል ምክንያቱም ቀናት ምንን ይከተላል ቺት ማረግ እንደሚከተለው ኢንዋን ዌይ ኦር አናዘር ግን ዋት ኢዝ ሪሊ ቺቲንግ ቺት ማረግ ማለት ምን ማረግ ማለት ነው ምንድነው መሆን ያለበት መሆን የሌለበት ታቻል ይሄ ነው አምዝ ብርቅርቅ ሰዎችን ወስዶ ማንንም ይሄንን ስላላሰለጠነን ማንንም ለዚህ ሰርቲፊኬት ስላልሰጠን ስለ ቅናት እንኳን ያለን ግንዛቤ በጣም ይለያያል ወቁ ይሄንን ኢነርጂ ይዘን ነው ግን ትልቁን የህይወታችን መስራ ቤት ውስጥ ምን ገባው ትዳር ውስጥ ምን ገባው ለዚህ ነው ፍቺ የበዛ 50% 60% ያደጉ አገሮች ሰዎች ወደ ፍቺ የሚሄዱበት ምክንያት እንደኛ ስለማስተውሉ አይደለም ነገር ግን ዲፊኒሽን ለነተለያዩ ነገሮች የምንሰጠው ትርጉም ለነገሮች ያለን ቶለራንስ ትዕግስት እየቀነሰ ስለሚሄድ ነውና አሁን በትንሹ እንኳን ቅናት ሊኖር ይገባል ሊቀና ይገባል ብለሽ ስትይ ሞር ኦር ለስ ደስ የሚለው አንቺ ላይክ ኮንትሮል ኢንቫይት አርገሻል ማለት ፕራክቲካሊ ስፒኪንግ አሁን ያሉት ዘመናዊ የምንላቸው ዘመናዊ አንደር ኮቴሽን አርግልኝና አብዛኛው ሰው ኮንትሮል መደረግ አይፈልግም ያጠፋ ራሱ ለምን አጠፋ መባል አይፈልግም እዚህ ሀገር ያለውን ትዳር አሜሪካ ሀገር ያሉት ሲነግሩኝ ባህሏን ምን ትለዋለች ብራዚል ለዝናና ለሄድ ነው ይከተለው ሳምንት እና ከማጋነም ተጂው ምን ያገባሃል እሱ የኔ ቢዝነስ ነው አንተ ቢዝነስ አይደለም አይነት እንደያነ ነው የሚጣሉት እንታቻ አሁን ይሄ ልከረ በጣም ስተት የጋራ የሚለውን ነገር ያጠፋዋል አሁን ፖይንቱ ምንድነው ሰው ትዳር ውስጥ ሆኖ ያብሮ ህይወት ውስጥ ኖሮ የብቻ ውሳኔ መወሰን ሲፈልግ በጋራ ነገሮች ውስጥ ኢንዲፔንደንስ ክሌምስ እናረግ ማርጅ እሷች ማርጅ ላይ ነው ግጭት የሚፈጠረው ነፃነትና አንድነት የሚለው ድንበራቸው ግልጽ ስላልሆነ ማለት አብዛኞቹ ሰዎች ነፃ መሆን እንፈልጋለን ግን በሆነ ኮሚትመንት ውስጥ መኖር አለብን ምንድነው ነፃነት ከሚለው ጋር በተያያዘ እስቲ እሱን ትንሽ እየብትነግሩ ይነስ ይለኛል ቻት ቦክስም ላይም በደምጽም ቢሆን I really would like to finish this thing በደም አውርተን ከዛ በነዘጋው ደስ ይለኛል አዳዲስ ደግሞ የሚገቡ ሰዎች አሉ ስልጣናው ሲያልቅ ወይይቱ ሲያልቅ ይመጡም ባሉ ይሁን እነሱም በአዲስ ደግሞ እናስረዳለን እያወራን ያለነው ስለ ትዳር ስለ ፍቅር ህይወት ነው ስለ ቤተሰብ ህይወት ነው እና ትዳር እንዴት ሲሆን ነው ጥሩ የሚሆነው ከሚለው ውስጥ ቅናት የሚለው አጀንዳ ተነስቶ ቅናት ያስፈልጋል አያስፈልግም የሚለውን በትንሹ ያስፈልጋል ያለ ሰው ነበረ አይ ይሄ ነገር መጥፎ ስለሆነ ምን አለ ባይኖርስ የሚል አይነት ነው እኔ የራሴንም ባያዝ ነው እዛ ጋር አድ ያረኩት ምናልባት ክብረ ወርቅ ሀሳብሽን ትንሽ ካሻሻልሽ ላይክ ምንም ቅናት ባይኖር እውነት እና ያልጉዳት ያመጣየው ጥራሽ ባይኖር ቅናትን ማጥፋት ብንሽ ሊጎዳ ይሆን ኦኬ ታሻሻለሽ ኦኬ ቅናት እንዳልኳችሁ ጥርጣሬ ነው እሺ ጥርጣሬን ያዙና ጥርጣሬ ሲበዛ ቅናት ይሆን እና ስለ እንግዲህ ጥርጣሬ መኖር አለበት መኖር የለበትም ጤናማ የሆነ ጥርጣሬ አለ ለምሳሌ አንድ ሰው ባለቤትሽ ወይም ደግሞ ገርል ፍሬንድ ወደ ስራ ወይም ሚስት ልትሆን ይችላልች ስራ ሄዳ ምሽት በሁለት ሰዓት መጣለው ብላ ሁለት ሰዓት ባትመጣ እንዴት በቃ ጤናማ የሆነ ጥርጣሬ አለ ምን ሆነች ብሎ ማሰባል መሳሳት አለ ይሄ ቅናት አይደለም አይደል ምን ብላለች ምሽት 2 ሰዓት እመጣለሁ ብላ ስራ ሄዳለች 2 ሰዓት አልመጣችም ይሄኔ ባል እዚህ ጋር ዝም ብሎ ጸጥ ማለት አለበት የለበትም እዚህ ጋር መሳሳት አለበት ስልክ ቢደውል ሮጦ እንኳን ያለችበት ቢሄድ ያን ያህል የሚገርም ነገር አይደለም ከብታቸው አፖይንቴ ከ ለምን ምንድን ነው ላይክ ጥርጣሬ የሚሆነው ምንድነው ምሽት 2 ሰዓት መጣለው ብላለች ከዛ በኋላ ዛሬ ስብሰባ ነው ያለው ስልክ ላላነሳል ይችላልው ብላለች ምሳሳል ሊደውል ይችላል ባታነሳ እንዴ ስልኬን አታነሽም ሊል ይችላል ማለት ነው እዚህ ጋር ነው አሁን ችግር የሚሆነው ይሄ ነው ጥርጣሬ ማለት ቅናት ማለት ይሄ ነው
قنات بوزيتيف ونو يمتا ممنو بزو غزي قنات سي متا نيجاتيف انرجي نو يزو يمتا افراش نغر نو انمنيو انفلكو بزا تردوت جن متساسب يسي متساسب منلوال اون يكبر ورك انتنغا سبورت من نارغيش منو غانو قالو يا لانشي بدم بفيت ميارغو متساسب ميلولاي بدم بفيت يارغال متساسب بزو انجل هيدال ለምሳሌ የምትለብሽው ልብስ ትንሽ የሆነ በእኛ ሃይማኖት እኮ እንደ አይነ ልብስ ይከለከላል ቢልሽ ጉዳት የለው እንዴ ጥዬ የቅናት ነገር ታሳያለሽ ግን ሪሊ ያን ያህል ጉዳት አይደለም ያ ነፃነትና ግልጽነት አብረው መሄድ አለባቸው እውነት ነው እና ያው ብዙዎቻችን በተለይ ወጣቶችን ምናምን ብዙ ፋውል እኮ እናደርጋለን ንጫ እናጠፋለን ነገሮችን እና ለዚህ ነው ብዙ ኮንትሮል ማንፈልገው ምናምን ለ በተለይ ይሄ ነፃነት የሚባል ጉዳይ እኩልነት የሚባል ጉዳይ እዚህ ያደጉት ሀገሮች ላይ ብዙ ቤተሰብን እየጎዳ ስላለ ዋካቸው ወደ ኢትዮጵያ እንዳይመጣ በመትችሉት አጋጣሚ ወጣቶች እንዲቻቻሉ እና ሪዘነብል የሆነ ማርጂን አንዱ ለሌላው እንዲተው አድርጉ ለምሳሌ እንበልና የአራት ወር ልጅ ያላት እናት እና አባት ማለት ነው ሁለቱም ልጃቸውን ለሰራተኛ ሰጥተው ወጥተው ሲጨፍሩ ቢያድሩ አራት ቤት የአራት ወር ህፃን አለ ልጅ የተተወው ለእንትን ነው ለሰራተኛ ነው ብታቻ በመዝናናት ቋንቋ ምንድን ይሆነ ያለው ልጅ በዛ ሰዓት በምሽት ለእንትን መተው የለበትም አይደል ወይም ባል እቤት ባይገኝ ወይም ሚስት እቤት ባትገኝ ማለት ነው በዚህ አይነት ሴናሪዮ ንጻነት ልንለው አንችልም ተስማምቶ ካላረጉ በስተቀር ግን ባል ፈቅዶ ችግር የለውም ውዴ ሂጂ እንደፈለገሽ ተዝናኚ እኔ ያለሁልሽ ዛሬ እቤት ደነኝ ያለሁት ካለ እሰየው እና ጀበጨባል ባልሽ እንዴት ግን በዚህ ሰዓት ለቀቀሽ ምንም አይቀና ማለት ነው አይወድሽም ማለት ነው ደሞ ማለት የለብንም ተነጋግረው ነው ያረጉ ተስማምተዋል ፈቅዳለታለች እሱ ማስፈቅደዋል ወይም ፈቅዶላታል ዳትስ ምንም ችግር የለው እና ሸጋውዬ ያወራን ያለ ነው ስለተዳር ነው ስለተዳር ብዙ ነገሮች ተወያይተን ቅናት ላይ ደረስን ቅናት ያስፈልጋል ወይስ አያስፈልግም የሚል አጀንዳ ነው ያወራን ያለ ነው እንዴት ነው የሚገለጸው ከምንድን ነው መነሻው የሚሆነው ብዙ ነገሮች ተነጋግረን አሁን ያለ ነው ቅናት ላይ ነን እና እናልባት የምትጨምርልን ነገር ካለ ቅናት ጥሩ ነው አይደለም አርፍ ደስ ለመጣ በዛን ጀምር ጓደኛሽ ጋር ነሽ ስልክ ብታወሪ እና ዝም ይብልሽ ባምን ትቆጥሪ አለሽ ከባድ ነገር ነው ያነሳይ ልጅ እሺ እንትና አለ ሸጋው አለ ወይስ ወጣ ስለጠየከኝ ነው እንደል እየሰጠ ያለው ኦኬ ከእንግዲህ ምንድነው ወዳጆች የዚህ የትዳሪዎት የፍቅሪዎት ጉዳይ ተከታታይ ሴሽን እንዲሆን እናረጋለን ይከተላል ለአሁኑ የሰጠዋችሁ የቤት ስራ አለ እዛ እንትነው ላይ ቪዲዮ ላይ እንዳልኳችሁ ዘርዘር ያለ ነገር ብዙ ነገሮች ተናግሬ ያለው የትልቅ ነገር ስለሆነ በህይወታችን ኢቭን መጻፍ ገስታችሁ ብታነቡ ለዚህ ጉዳይ ብቻ ስልጣና ብትሰለጥኑ ለዚህ ጉዳይ ብቻ ሆን ብላችሁ ሰዎችን ብትጠይቁ ምንም ጉዳት የለውም ነገ ልጆቻችሁ ይተከማሉ ነገ ሀገር ትተከማለች በተለይ በተለይ እጅግ ምንፈራው ይሄ ፍቺ የሚባለው ነገር እንዳይመጣ ያግዘናል እና በተቻለ መጠን ሰዎች አንዱ አንዱን ይያቆሰለ ነገሮችን ይያከረሩ እንዳይሄዱ ግን ከስር ከስር ነገሮችን የማስተካከል ሲገቡ ራሱ በትክክለኛ ማይንድ ሴት እንዲገቡ በአባዜ በስሜት ተወጥረው የስሜታዊ የሆነ ውሳኔ እንዳይወስኑ ተባብለናል እንግዲህ እንቀጥላለን አይ ቲንክ ሰዓቱም ብዙ ሄዷል እኔ ጋውን 5 ሰዓት ሆኗል የ3 ሰዓት ውይይት መሰለኝ ያረግነው በ2 ሰዓት ነው የጀመርነው አሁን 5 ሰዓት ሆኗልና ይሄንን ጥያቄ መጠየቅ አለብኝ እስካሁን ለዚህን ጉዳይ ስንነጋገር
የፈለኩ ነበር ሳንነጋገር መጨረስ የለብንም እንትሉት አለ ስለምንመጣበት ሌላ ሴሽንም ይኖረናልና በተለይ ሰርቲፊኬት ምትወስዱ ምትፈልጉ ይሄ በጣም ሲሪየስ ቶፒክ ስለሆነ ለውጣቶች ስታሰለጥኑ በደንብ እዚህ ጋር በደንብ አስባችሁ አስተውላችሁ መሆን ስላለበት እናልባት ያላችሁንም ኤክስፒሪየንስ መስማት ፈልጋለሁና እዛ ቪዲዮ ውስጥ ያሉትን አሳይመንቶች መስራት አለባችሁ። ቪዲዮው የቱ እንደሆነ አሁን እዚህ ጋር ሼር አደርጋለሁ። ትላንት ማታ ሼር ያደረኩት ነው እና ጥያቄ ካላችሁ ከመዝጋቴ በፊት በጣም ቆንጆ ቆንጆ ነገር አንስታችኋል። በጣም ደስ ይላል። ግን ይሄንን ሳንናገር እንዳትሉ ጥያቄ አስተያየት የመጨረሻ ሐሳብ ካለ ሻሎም አይናፋርነትሽን አይቻለሁ እዚህ አጀንዳ ላይ በሚቀጥለው ሳምንት አለቀሽም ምን እንደሆነ አላናገር ያለሽ እንግዲህ ወስጥ መስመር እናጣራለን። እንግዲህ ወዳጆች መልካም ጊዜ ይሁንላችሁ። ያልተናገርሽበት ምክንያትማ ትነግሪናለሽ ገና በሚቀጥለው ሴሽን። መልካም ጊዜ ይሁንላችሁ። በጣም አመሰግናለሁ። በጣም አሪፍ ቶፒክ ነበረ። በጣም ጥሩ ኢንጌጅመንት አለ እናውቀዋለን። ይሄ በጣም ትልቅ ቶፒክ ነው። የሪሌሽንሺፕ ጉዳይ፣ የቤተሰብ ጉዳይ፣ የህፃናት ጉዳይ፣ የአብሮ መኖር ጉዳይ ቀላል አይደለም። በተአምር ፍቺ እንዲቀንስ ነው የምንፈልገው እና ከመፋታት ይልቅ ሳይጋቡ በፊት በደንብ በትክክል በተሻለ አስተሳሰብ፣ በተሻለ ስብዕና፣ በተሻለ አንደርስታንዲንግ እንዲገቡ እንፈልጋለን። በተለይ ወጣቶችን የማሰልጠን ሀሳብ ያላችሁ እዚህ አካባቢ መስራት የምትፈልጉ ብዙ ስብስብ ነገር ስላለ በደንብ ጊዜ ወስዳችሁ ብታነቡ፣ መጽሐፍት ብታነቡ፣ የተለያዩ ቪዲዮዎችን ብታነቡ እዚህ ጋር አስፈላጊ ነው። ነገር ግን ጥንቃቄ ማድረግ አለባችሁ። ፍቺ ያስፈልጋል ብሎ የሚሰራ በጣም ብዙ ግሩፕ እንዳለ አውቃለሁ። ከግለሰብ አልፎ ተቋማት አሉ መፋታትን የሚያበረታቱ። እመኑኝ፣ መፋታት ያስፈልጋል ብሎ እየሰሩ ያሉ ሰዎች አሉ። ሆነስሊ ስፒኪንግ እንደዚህ አይነትም ጭምር እንዳለ ደግሞ እንድታውቁ ያስፈልጋል። ምናልባት የተፋቱ ሊሆኑ ይችላሉ፣ እንደ ያን ነገር የሚያደርጉት ወይ ሌሎች ጉዳይ ያላቸው ሰዎች ሊሆኑ ይችላሉ። እና እኛ ግን እንደ ሀገር፣ እንደ ኢትዮጵያዊ፣ እንደ የስ ኢትዮጵያና እንደዚሁም ደግሞ ወጣቶችን እንደሚያግዝ ምናበረታታው ለራሳችን የምንመኘውን የኔ ህይወት ውስጥ እንዲሆን የምፈልገውን ነው። እና ፍቺ እንዲኖር እኛ ሀገር ፍቺ እንዲበዛ አልፈልግም። ብቻል መፋታት እንዲቀንስ በደንብ እንዲቀንስ ነው የምንፈልገው። በደንብ መፋታትን ቀንሰን ደስታ እንዲጨምር መማር፣ ብዙ ማወቅ፣ ብዙ ገንዘብ ማወቅ ማግኘት፣ ዘመናዊ መሆን በፍጹም የቤተሰብ አደጋ መሆን የለበትም። ይሄ ነው መደምደሚያችን የሚሆነው ለዛሬ ታቻ። በደንብ አስተውለን አውቀን እንገባለን እንጂ መማራችን፣ ዘመናዊ ህይወት ውስጥ መኖራችን ዛሬ ከተለያየ ዩኒቨርሲቲዎች መመረቃችን ወይም ደግሞ አውሮፓ አሜሪካ መኖራችን ለቤተሰባችን አደጋ መሆን የለበትም። እዚህ ለልጆቻችን አደጋ መሆን የለበትም ነው እንድትረዱ የሚያስፈልግ በተአምር። እና ይህንን ደግሞ ለሌሎች ለእኛ በዙሪያችን ላሉ ወጣቶች ማሰልጠን አለብን። እሺ፣ ያ ኤግዛክትሊ የሚፈለገው ምንድን ነው? አስተውላችሁ እንድታረጉ ነው። በቃ ይህ ስሜት ትኩሳትንና ትዳርን ለያይታችሁ እንድታዩ ነው። የሆነ ሰው አጠገባችሁ መጥቶ ገና ሲጨብጣችሁ ስላላባችሁ ቆንጆ ትዳር ይሆናል ማለት አይደለም። ጀስት ያ ሙቀት ነው፣ ጊዜያዊ የሆነ አባዜ ነው። ብዙ ጊዜ ያሳስታችኋል። ቆም ብላችሁ አስባችሁ ተረጋግታችሁ ምክንያታዊ የሆነ ተቻችላችሁ እንዲህ ካደረገ እፋታለሁ የሚለውን ነገር ማስቀመጥ የለባችሁም። በቃ ፍቺ በፍጹም ጠረጴዛው ላይ መኖር የለበትም። የምችለውን ሁሉ አድርጌ ትዳሬም የተሻለ አደርጋለሁ የሚል እንትን እንድታደርጉ ያስፈልጋል። አዎ፣ አሁን በወንዶችና በሴቶች መሀል ያለውን እንነጋገራለን። ስመኝ አመሰግናለሁ። ብዙ ነገር አለ እንደምታውቁት። ሌላው ይቅርና ሴት ልጅ መጠየቅ የለባትም የሚል ሁሉ አርጊመንት እንዳለ ነግሬያቸዋለሁ ባለፈው ሳሰለጥን።
በፍጹም ሴት ልጅ መጠየቅ የለባትም ያሉ ሰዎች አሉ። ምክንያት አላቸው። ያ ግን በብዛት ለምን ብላችሁ ስታዩ ምክንያቱ ባህሉ የፈጠረው ወንዶችና ሴቶችን በእኩል ካለማየት የመጣ ነው የመነጨ ነገር። ይሄ ቀስ በቀስ መስተካከል አለበት። ይሄንን በደንብ ማስተካከል ይተበቅብናል እና ለዚህ ነው እንደ አይነት ስልጣናዎች የሚያስፈልጉት። ኤኒዌይስ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። የሚቀጥለው ሴሽን ላይ ብዙ የምንነጋገረው ነገር አለ። ይሄ ስለ ቅናት፣ ስለ ፍቺ፣ ለፍቺ ምክንያት ከሚሆኑ ነገሮች ጋር እሱን ደግሞ ምሳሌዎች ወስደን የህግ ባለሙያም ጋብዘን እንትን እናደርጋለን ማለት ነው እና እናንተ አብሮነታችሁ ይቀጥል። እንግዲህ ገና የኢትዮጵያ ሚዲያ ደግሞ በሰፊው ይመጣል። እስከ ቴሌቪዥን ድረስ እንሄዳለን ብለናል። በደንብ የማይሰሩባቸው አጀንዳዎች ስላሉ በደንብ ለሀገራችን ወጣቶች፣ ለሀገራችን መሻሻል ብዙ መስራት ያለብን ነገር አለና ያው እንቀጥላለን። እግዚአብሔር ጤና ይስጠን፣ ሀገራችንን ዓለማችንን ሰላም ያድርግ እንጂ ምንም ወደኋላ የምንለው ነገር የለም። በርቱ በያላችሁበት። መልካም እንቅልፍ፣ መልካም ውይይት። ከቤት አካባቢም ከልጅ ከባለቤታችሁ ጋር ከቤተሰባችሁ ጋር ተነጋገሩ። መልካም ጊዜ ይሁንላችሁ። አመሰግናለሁ። ቻው ቻው ቻው። ቴንክ ዩ። ደህና ድሩልን። አመሰግናለሁ። አመሰግናለሁ በጣም።